እየኖርን እናሟላለን። አሟልተን አይደለም እንኖረው። የዓለም ችግሩ አሁን አሟልቶ የምቤት ሰርቶ መኪናውን አግብቶ ምምሎ መጨረሻ ኖራለው ነው የሚለው ሰውዬው መጨረሻ። ያንኛው ፌክ ነው። እየኖረ ነው መጀመሪያም እኮ ሰውዬው ነበር። እየኖረ ኑሮውን መቀጠልበት ነገር ነው እንጂ ልክ ነው። ያ ነገር መጥቶ ኑሮ አጀምርም። ቤት መጥቶ ኑሮ አጀምርም። ሚስት መጣ ኑሮ አጀምርም። ባል መጥቶ ኑሮ አጀምርም። ነገር መጥቶ ኑሮ አጀምርም። እየኖርኩ ብቻን እየኖርኩ ነው እንዲየበላ ነው። እሷን ብቻን እየኖረች ሆነ ቦታ እየበላች ነው። አንድ ቤት ስትሆኑ ለየብቻ የምትበሉት አንድ ላይ ትበላላችሁ እንጂ ምንም ሌላ ነገር የለም። ካሪ አይደለም ይሸጥ ደብረ ዘይት ውስጥ የለም እንደዛ። ለመቶ ካሪ ስንት ይባላል ታዲያ? አዶ መሪት ከሆነ 105 ካሪ የሚባለው 1 ሚሊዮን ምናምን ነው ይባላል። ዋው! ዚኮ ኮንዶሚኒየም የለም እንደዛ ታውቃለህ? ኮንዶሚኒየም አታገኝ 1 ሚሊዮን አው ማኩ ክራውስ ከምሬ ነው ማለት ለምን እንደው ታውቃለህ? እኔ አንደኛ ርቀት የሚባለውን ኬት ማን እንደለካለን አይታወቅም። ኬት ወዴት እንደሆነ ይራቀው ርቀት የሚባለውም ራሱ ምን እንደሆነ አይታወቅም። ሁለተኛም ደብረ ዘይት ማለት እዚህ ጋር አሁን ምልዱከም ደግሞ 500 ካሬ ሜትር በ2 ሚሊዮን ብር ታገኛለህ። 500 ካሬ ሜትር እዛው ጋር ማለት ነው። ግን ሰው ደብረ ዘይት የሚባል ከተማ ነው አዲስ አበባ የሚባል ከተማ የውሸት ትርክ ታይምሮ ላይ ገብቷል። ሰው የት ይኖርከ አሁን እንቅልፍ ወስዶ ብተኛ እኮ የት እንዳላጣቀ ደብረ ዘይትውን ለመተኛ ሰው እንዴት አገር ይመርጣል? ያው ሲነቃ ባለው ነገር ላይ ደግሞ ያስባውላ ሲነቃ ገብቷል ገብቷል ከእንቅልፍ ሲነቃ የሚሄድበት ቦታ ዲስታንስ የሚለውን ፌክ ቢሆንም በዛ በተኛበት ካልነቃ ችግር ነው። የስተኛው ኔት እንደሆን ካጣቀም አንተ ህልም ላይ ትነቃለህ? ህልም ላይ መንቃት ትችላለህ? ህልም ላይ መንቃት ትችላለህ? ህልም ላይ መንቃት ህልሙም ትክክለኛ እኮ ስላልሆነ ማለት ከኔ ውጪ ስለሆነ እኮ ህልም ላይ እንደሆን ካውቀህ እንደዚህኛው ኑሮ መኖር ትችላለህ ወይ ማለት ነው። ይሄ ሉሲድ ድሪሚንግ እና ሚሉት ኦኬ አሁን ደንግጠህ ምን ብለህ ወይ ነገር ትነቃለህ? አሁን ህልም ላይ ብዙ ጊዜ እንደዛው ነው አለው። ግን ስትነቃ እዚህ ነው የምትነቃው? ግን አዎ እዚህ ነው የምነቃው። አሁንም ምን አለ መሰለህ ስተኛ ስሜን ካላወቁት ሀገሬን ካላወቁት ባህል ሃይማኖት እነዚህ በሰው ማይንድ ክሬት የተደረጉ ነገሮች ስተኛ መረሳቸው ከሆነ ስነሳም ትክክለኛው ያው አይምሮ እንዲኖረኝ መሆን ይቻላል። የሚቻለው ምንድነው ነገሮች ውሸት እንደሆኑ ካወቅ ነው። መጀመሪያውኑ ሳተኛ በፊት መተኛት አለብ ቁጭ ብለ ይሄ ከባድ ነው። አዎ ትንሽ ሊጠጣም ይበላ ነገር አዘን ቢሆን እውነት ይሻላል። የሆነ ነገር እዛዝባል። ባይ ዘ ዌይ ቢዩ ላይ በጣም ሚገራርም ፕራይሶች ያዩ ነበር ግን እስኪ አሁን እዚህ ጋር ስፔሻል በርገር 89 ብሏል። ዋው እርጥብ 35 ብሏል። አረ ዋክ አታም አሁን ፖድካስት ላይ ለመብላት የሚመች ነገር ነው። ቋንጣ ፍርፍር ፍሬንች ፍራይስ ምናምን ነው። ቋንጣ ፍርፍር ገምት እስቲ ዋቀ 49 ብር 59 ብር 10 ብር ጨምሮ 59 ብር ማን አይቶበት ነው ቋንጣ ፍርፍሩንና ስፔሻል ኦፈሮች አሏቸው። ለማንኛውም እስቲ ለኛ እንትን እናደርጋ ቺንስ ፍሬንች ፍራይስ and sprite peace work peace አቀጥሩ ሁን ይወርደል አረጋሉ። እሺ እሺ አሁን ስትተኛ አታቃቸውም እነዛን እኮ ራስን አስተውቅ። እኛ እናስተውቅም ራስን ነው የምታስተውቀው። ያው ማነ ኬት ነው የሚለውን ራስ የተሻለ ብትገልጹ የተሻለ ነው። ምክንያቱም እኔም ማልኩት አንተም ማልኩ ልዩነት የለውም ይፈጠርናቸው ነገሮች ስለሆኑ ማለት ነው። ስለዚህ ለምለው ነገር ይልኝ በላል ከዚህ ላይ ለታስሎ እንደዛ ከሆነ አማርኛ በሚለው ሰው የፈጠረው ቋንቋ ስሙ ታሪኩ ይባላል። ከዚህ በፊት የኔታ ላይ ልታቁት ይችላልላችሁ አንዳንድ ሰዎችን ትንሽ አቃውሶ ነበር ኮሜንት ሴክሽን ላይ። ዛሬ መጥቶ ደግሞ እኛን ትንሽ ሊያቃውሰን ነው መሰለኝ። ሌላ መጨመር ነገር ካለ ገዛሬ ይሄው ነው እንዳልከው እና ምንድነው ለይሄን ያልከውም ስም እንደነ የሚባለው መለያ ነው። አንዱ ትልቁ ስም ማለት ዘመናችን ላይ ካለው ኒኩሬልም በለው ምንም የሰውን አካል አንድ የሆነውን ሰውነት የከፋፈለበት ክፉ መሳሪያ ነው ቋንቋ። ቋንቋውም ስሙ አሁን ዝም ብለ ያለ ስም ነው የተፈጠረው። ያለ ስም ተፈጥረን አንድ ነን። አንድ የሆነበትን አካል ግን እንዶ ጀስት እንዳልከው ቀደም ለመለያ ምናን በተጠቀምበት አሪፍ ነው ዝም ብሎ እንዶ ያው ሰው ችግር ስላለበት ግን ለዛ ለተሰጠ ስም ግን
ሞታለው ስሜ እንዳይጠፋ ብለ ካንታ አካል ከበለጠ የተገጣጠመ ሲል ታሪኩ የሚለው ፊደል ፊደሉ የተገጣጠመው ለዛ ለተገጣጠመው ፊደል ለሞታለው ግን በጣም አሳፋሪው ትልቅ ያለው ዓለም ላይ ያለቀው ሰይ ነው። ግን እነዛ የተገጣጠሙት ፊደላት የሚሰጡት የሆነ ትርጉም አለው አይደለ? አሁን ለምሳሌ ኢትዮጵያዊ ስትል ቃሉ አለ ግን ከዛ ጋር አብሮ የሚመጣ ፊሊንግ አለው። እኔ መስለኛል ለሆነ ኢትዮጵያዊ ለሚለው ነገር ሳይሆን ሰው ሞታለው ወይ ጋደላለው የሚለው ኢትዮጵያዊ ከሚለው ነገር ጋር አብሮ የሚመጣው ነገር ነው። ኢትዮጵያዊነት ምንድን ነው የሚለው ነገር ማለት ነው። ማህበረሰቡ ሊሆን ይችላል፣ ካልቸራችን ሊሆን ይችላል፣ አስተሳሰባችን፣ አኗኗራችን፣ ያን ሁሉ ነገር። ለዛ ነው ሰው ሞታለው የሚለው ወይ ለተራራው ወይ ለመሬቱ አይመስለኝም ለኔ ፐርሰናሊ። እና ለምን ነው የሞተው? ለሰው በቃ የሚያቀው ነገር ይሄ ነው የተፈጠረው የዓለም የመሬት ፓርት እዚች ጋ ነው። የሆነ ካሬ ሜትር በካሬ ሜትር አንግለጾ እሺ በሄክታር አንግለጾ አገር ስለሆነ አገር በለውና ከትንሹ ወደዛ ስለሄደ እዛ ጋ ስለተፈጠረ ያንን በቃ ዲፍ የሆነ እንትን አለው። እንደ ነክሳውስ እንደ ስትኖር ግሩፕ በሶሻል አኒማሎች ነው ወይም በማህበረሰብ ውስጥ የሚኖሩ ሰዎች ስኮነን ድረስ እዛ ማህበረሰብ ውስጥ አንተን የሚከተህ ነገር ትፈልጋለህ። ከዛም ከማሰበር ተገንጥሎ መኖር ያው ሰርቫይቨልህን ይቀንሷል ወይም የመትረፍ ቻንስን ያወርዷል። ስለዚህ በዛ ምክንያት ለምሳሌ ሰው በእግር ኳስ ቡድኑላ ከዛ ቡድን ጋር ባለው አይደንቲቲ ምክንያት ይጣላል፣ ይደባደባል፣ ራሱን ለሚያጠፋ ሰው አለና ኤቲካሳ የሂውማን ሳይኮሎጂ ፓርቲ ነው ስለዚህ ማለት ምን ትላለህ አሁን? ለዚህ ማለት እንፈጠርም እነዚህ ነገሮች አሉ። አሁን ሀገር የሚባለው ኮንሰፕት ሳይኖር ብናየው ለምሳሌ የሆኑ ክላኖች ይኖራሉ አይደለ? እዛ ክላን ውስጥ 1000 ሰው ሊኖር ይችላል፣ 100 ሰው ሊኖር ይችላል። ከዛ ያንን ዲፌንድ ያደርጋሉ። ሌላ ሰው ሲመጣ ለዛ አካባቢ ራሳቸውን መስዋዕትነት ሊከፍሉ ይችላሉ። ኢትዮጵያዊነት የሚለውንም እንደዛ ሰው ዲፌንድ ቢያደርጉ ምን ችግር አለው ማለት ነው። ፐርፐስ ተደርጎ ክሬት ስንደረግ እኮ ክሬት ያደረገን ፐርሰን እነዚህ ነገሮች ይሉ እነዚህ ነገሮች እኔ ስፈጠር ለኢትዮጵያ ትሞታለህ ተብዬ አልተፈጠርኩም ወይ ለሱዳን ወይ ለኬንያ። አንደኛ እነዚህ ነገሮች ስም ናቸው ወይም ደግሞ የህፃን አይምሮ የፈጠረው ካርታ ነው እንጂ ይሄ ክሬት ያደረገን አሁን ቅድም ምን እንዳለ አልገባኝም ወንድሜሄደ እንጂ ሰው ውስጥ የምንኖር ሶሻል ምንድን ነው ያለው? ሶሻል አኒማሎች። ሶሻል አኒማል ብሎ አኒማል ካርታ የለው፣ አኒማል አገር የለው። አኒማል ብንሆን አሪፍ ነበር ነው። ምክንያቱም ካርታ የለውም፣ ብሔር የለውም፣ ዘር የለውም፣ ነፃ ፒውር ነው። እንደው የምናበላሸው እኛን እንደው ማጥረን የኢትዮጵያ እንስሶች ናቸው የኬንያ የሱዳን እያልን እኛን አሁን ችግር ውስጥ እየጨመርን እኛ ስያሜ ሰጠነው። ላቋርጥ ችግር የለው በኛው እንደዚህ ስለሆነ ጣጣ የለው። ኦኬ። ስለዚህ ከሌሎቹ እንስሳ የሚለየን እኛ ያንን የፈጠርንለትን ባውንድሪ ስም ሰጠነው ነው ብዬ ማስበው እንጂ አሁን አንበሳን ብታየው የእሱ ቦታ ላይ ሌላ አንበሳ ቢመጣ ዝም አይለው አይደለ? ያንን ቦታ ይከላከላል፣ ዲፌንድ ያደርጋል። አይ የጠየቀውን ጥያቄ እኛ ሶሻል አኒማሎች ነን ብለህ ነበረ እና ምን ተባልክ? እንግዲያችን አኒማል ሶሻል አኒማል ከሆነ ወይ ማህበረሰባዊ እንስሳ ከሆነ እንስሳ ቦርደር የለው ፍሪሊ ነው ማለት በነፃነት ነው የሚሄደው። አዎ ኢትዮጵያ ውስጥ ያለ አንበሳ ወን የሆነ ነገር ቢደፍር ነው አንበሳ ቴሪቶሪ አለ። የዛኛው አንበሳ ቴሪቶሪ ውስጥ ሌላው እንደ አንበሳ ከገባ ይጣላል። የወልፍ ቴሪቶሪ ውስጥ ያንድ ፓክ ቴሪቶሪ ውስጥ ሌላ ፓክ ከገባ ይጣላል። ኦኬ በግሩ ኦኬ። ለገነ ሀገር አላቸው ሀገር አላቸው ሀገር ብለ አስቦ ሀገር ብለ አይጣሉ ነው ሐሳቡ እንደዛ ነው። እሺ አሁን ዘም ብሎ አንድ የሆነ ውሻ ከሆነ ሰፈር ቢመጣ የሆነ ውሻ ሰፈር መጣ አይጣላሉ ሊጣሉ ይችላሉ። ግን ሄዶ ውሻነቱን ካረጋገጠ ሄዶ ጭራውን ቆልፎ ቁጭ ቢል አይነካውም። ከዛ ውሻነቱን አወቀ ከተቀበለ ውሻነቱን አውቋል። እዚም እንደዛ እኮ ነው። እዚ ከሰጠ ሰው የሚባለው ጋም ከመጣ እጅ ከሰጠ ግን ሰው ሊገልም ይችላል አይገልም? እሱ የሌላ ተማረከኩ መማረክ ማለት ምን ማለት ነው? አዎ ግን ያው አሁን ለሌሎች ሰው ለውሻ ለምሳሌ ተገልጦ አንገቱን ከሰጠ አይነክሰው። እውነት ነው። ደግሞ ይህኛው ሌላው እይታ ነው። ጭራውን ቆልፎ ከተቀመጠ እንዳልኩ እንደዛ እንስሳ ከእንስሳ ነው። ቢጣላም የተወሰነ ነገር እንጂ እስከ መገዳደል የሚሄደው ነገር የለም። የእነሱ ጥል መግባባት ነው። ይሄ ግን ሰው የምትለው ማንነት ሲጀመር እንዳልኩ እንዲህ የሚባል የለም። አሜሪካ የሚባል
ሶማሌ የሚባል ኢትዮጵያ የሚባል ካርታው ይሄ ከሰው ከጻና ይምሮት የተሳለ ካርታ ነው። ኢትዮጵያ ካርታ ላይ ነው ያለው ቀይ ቢጫ አረንጓዴ ነው። ሰው ኢትዮጵያ አይደለም፣ አፍሪካ አይደለም፣ ካናዳ አይደለም። ሰውነት ሲፈጠር ክሬት ሲደረግ ለኢትዮጵያ ለሚባል ለሱዳን ለሚባል ተሞታለ ተብሎ አልተፈጠረም። ሲጀመርም ሞተው አቀ ሰው እንዲሞት ተደርጎ ውስጡ ኤሌመንት ስላለው እንጂ ለሀገሩ ይሞተ ሰው የለም። ለሰፈሩ ይሞተ፣ ለሚስቱ፣ ለሀገር ለምንም ይሞተ የለም። እንዲሞት ተደርጎ ክሬት ስለተደረገ ያመጣው ክፍል ወደሱ ሊመልሰው ዲኤንኤ ያለበት ማንም ሰው ሲፈጠር ወይ ሲመጣ ውስጡ እንዲመለስ ተደርጎ ተፈጥሯል እንጂ በሽጉጥ ብትመታውም ምንም ብትለውም እዚህ ሶፋ ላይም እጁን እንደዚህ ብሎ እግሩን አንስቶም ቢሆን እንዴትም ይሁን ይሄዳታል ወደ አፈር። ስለዚህ ለሀገር የሞተ ሰው የለም በጭራሽ፣ ለሚስቴም ለምንም ብሎ የሞተ ሰው የለም። እንዲሞት ተደርጎ ክሬት ስለተደረገ እሱንም እኛንን ሞት የምንለው እንጂ ወደ መጣበት ነው የሚሄደው። ሞት አይባልም። ራሱ የመጣው ከአፈር ነው፣ ወደ አፈር ነው የሚሄደው። ራሱ ክሬት ያደረገው አፈር ነው ብሎታል፣ ወደ አፈር ነው የሚሄደው። ኦኬ። መጽሐፍ ቅዱስ ላይ ማለት ነው። አሁን መጽሐፍ ቅዱስም ብለህም አሁን ቁራም ችግር የለው ምንም ብለህ ብትጠቀም የሰው ማይንድ ነው። አሁን መጽሐፍ ቅዱስም ቢሆን ክሬት ያደረገው የፈጠረው ፈጣሪ በዛ ሰውዬ መጥቶ ያወራው ነገር ነው። ስለዚህ የእኔም ያንተም ሀሳብ የሁላችንም ሀሳብ ነው ማለት ነው። መጽሐፍ ቅዱስ ከኛ ውጭ አይደለም። በሆነ ዘመን ላይ እንደኔው እንዳንተ የሆኑ ሰዎችን የፈጠራቸው ሰዎች የተናገረው ንግግር ያመጣው ነገር ነው። ስለዚህ በሰው ነው የመጣው። አሁን በዝሆን ቢሆን ኖሮ የተጻፈው መጽሐፍ ቅዱስ እንደ ሪፈር አድርገ የዝሆን ሀሳብ ነው እያልክ መውሰድ ይችላል። ሀሳቡ የእኔም ያንተም ሁላችንን የፈጠረ ሀሳብ ስለሆነ ሌላ አይደለም። አሁን ግን ሪሊጅን የሚያደርግ ምንድን ነው? ቁርአን ለብቻ፣ መጽሐፍ ቅዱስ ለብቻ፣ እንትን ለብቻ ምናምን አድርጎ ከምን ላይ ነው የምታወራው? ከምን ላይ ወስደ ነው? ከየት አምጥተ ነው? ወደ የት ወጥተ ነው ብሎ ሰው ይከራከራል። ያንን የጻፈው ማን ነው? የኔው አይምሮ እኮ የሚያነበውም አሁን የኔው አይምሮ። አሁን ችግሩ ከኔና ከአንተ ውጭ ጥንቸል ከሆነች ሀሳብ አምጥተ የጻፈችው የጥንቸል ስርዓት ከሆነ ያ ሲስተም መውሰድም አንችልም፣ እንውሰድም ብንል አንችልም። አሁን ግን የሰው ነው። መቼም ይሁን መቼም ዘመን ላይ ይሁን በሰው ለሰው የመጣ ሀሳብ ከሆነ ሀሳቡ የሚጠቅመን ከሆነ ኬትም እንወስዳለን። ሰው ኬት ነው የመጣው ታዲያ? እንደዛ ከሆነ አሁንም ይህንኛው ቅድም ያልከው ቋንቋ ነው። ሰናው አይደለም ይሄ ፐርሰን። ኦኬ፣ ገባኝ። ሰው አይደለም ራሱ እዚህ ያለው ፕሬዘንት። ሰውም አይደለንም ሲጀመር። ሰው ብለው ነግረውን ነው ተነግሮን ነው እንጂ ሰናው አይደለንም። የሁለት ፊደል ውጤት አይደለንም። ይሄ ሰው ብሎ ያወጣው ክፍል ማንነት ማን ነው? ማን ነው ያንን ያለው? እኔ ድንገር ማን እንደሆነ ቋንቋ ሲፈጠር የሆኑ ድምፆች ይወጣሉ። ከዛ ያ ድምፅ ሰውና ው ሆነ። እዛ ይህንን ነገር የሚወክለው ሰው ሆነ ማለት ነው። ከዛ ተቀብለን መጣ። ግን ያው መግባቢያነት ይሆን። አዎ፣ እሱ ችግር የለብኝም። ግን ምን ይሸፍንብናል መሰለ? አይደንቲቲያችንን ይሸፍናል። አንድ ሆነን የመጣ ነውን። አሁን ለምሳሌ ቻይና እና ኢትዮጵያ አንድ አይነት አለም ይለዋል። ምንድነው? ቻይና ቋንቋውም አይኑም ጠባብ ነው ይለዋል። ምንድነው? አይኑም ቢጠብ ማየት ነው ስራው። አፍንጫው ቢደፈጠጥም ማሽተት ነው። ማሽተት ደግሞ ቻይናዊ የለም። ማሽተት ኢትዮጵያዊ የለም። ማየት ኢትዮጵያዊ የለም። ረሃብ እሱም ይርበዋል፣ እኔም አንተም ይርበዋል። ዘሴም ዓለም ላይ ያለው አንድ አይነት ላይፍ ስታይል ነው ያለው። ኢነር ፓርቱ ላይ ስታይ አሁን እዚህ የለም እንጂ ሴት ወንድ ብለው ነግረውናል። እሺ ብለ አንድ ሴት ተቀምጣ ይሄ ምንድን ነው ብትላት ቴብል ትላለች። እኔም ቴብል እላለሁ። የእኔ ወንድ አይደለም ቴብል የሚሉ የሚወጣው። የእሷ ደግሞ ሴት የሚል ጾታ የለውም። ኢነር ፓርት ላይ ይሄ ሰው የሚባለው አካል ላይ ውስጠኛው ማንነታችን ዘሴም ነው። ጾታ የለውም። ሀሳብ ጾታ የለውም። አሁን ለምሳሌ አሜሪካው ስትሄድ የወንድ በላይነት ነበር የሆነ ዘመን ላይ ሴቶች ምናምን ተብሎ እኩልነት ምናምን ተብሏል። አሁን ወደኛም ሀገር ምናምን ምናምን 50% ሴት 50% ወንድ። ግን ሴቶቿም በማህፀናቸው አይደለም የሚመሩ፣ ወንዱም በማህፀን አይደለም የሚመራ። የለም ሴት ወንድ የሚባለ እኩል። ሴቶቹም ወንዶቹም አንድ ዩኒቨርሲቲ ተምረው ተመርቀው ወጥተው የሴት እኩልነት የወንድ ሲጀመር የምን ከየት የመጣ እንደሆነ ወንድና ሴት የሚባል ሀሳብ የለም ነው የምትለው? በጭራሽ የለም። ጾታ የለም። ጾታው ውሸት ነው። መገልገያ እኮ ነው የሴትዮዋ ማህፀን እኮ። በዛ ሰው መለክ ማለት ለምሳሌ ወንድና ሴት ተብሎ ሰው እንደሚከፈለው እንዴት ተከፈለ ካልከኝ፣ ሴት መጸነስ ትችላለች፣ ወንድ ደግሞ ያስጸንሳል። መከፈሉ ሳይሆን ችግሩ እየተረዳሁ ያሉት ወንድና ሴት ተብሎ በቋንቋ የተገለጸለ እንድንግባባበት መሰለኝ። እናንተ እንድንግባባ እና የተለያየንም ነን። ወንድና ሴት አንድ አይነት ነው። ይኸው ለአንድ አይነት አሁን አንተ ወንድ ነኝ ብለህ ነው እስከ ዛሬ ያለው። አዎ፣ ዛሬ ልንገር፣ ወንድም ሴትም አይደለም። ትራንስ ነኝ አይደለም። አሁን ለምሳሌ አይደንቲቲ ማንነት ወገብ ውስጥ ወንድም ሴትም አለ።
of course ስለዚህ ያንተ አይደንቲቲ አንተ የመጣው ከዘር ከፈሳሽ አይደል ያ ፈሳሽ አንተው ገብ ውስጥ ነው ያለው አባተህ እሱ እናተም ይዛል ሁለቱንም ይዛል እናተም አባተም አንተ ውስጥ ነው ያሉት አዎ ስለዚህ ያ ያ ዘር ያ አይደንቲቲ ጾታ የለውም ማለት ነው በክሮሞዞም በንገልጾስ XY እና XX ነው መሰለኝ እሱኛው እንትን ውስጥ ከገባ ከካንተ እንትን ውስጥ ከወጣ በኋላ እኮ ስለዚህ አይ ቲንክ አሁን እኔ አንደርስታንድ ያደረኩት ምንድነው የአካላዊ ማንነታችን እኛን አይገልጸንም ነው ለማለት ፈልገው ያ እዚህ በዛ ካየነው ግሬት አይዲያ ነው ምክንያቱም ይሄ ውጨኝ በውጨኛው አይደለም ያርግን ያለነው አሁን ይያወራው ያለውት እንኳን በዚህ በውጨ በወንድነት አይደለም ይሄ አንተም ሰማይ በወንድነት አይደለም ስለዚህ ይሄ ማንነት ዓለምን በጥብጧል አሜሪካ አውሮፓ መፍትሄ አጥተውለታል አሁን የሴትና የወንድ እኩልነት ብለው አመጡና የሴቶቹ እዛ ላይ ወጣ ስትካፈል 75% ወስድባለች ወንዱ አላገባም ብሏል አሁን አውሮፓ አሜሪካ ላይ ወንድና ሴት መጋባት ተጥቷል አሻንጉሊት ማግባት ጀምሯል ለምን እንደው ብለብጥል ንብረቴን ይዘህ ትሄዳለች አትሄድም ለምን መጀመሪያውን አላወቁትም አሁን አንተ የተማሩ ነው ይመስል አሜሪካ ውስጥ የተማሩ ነው ይመስል አሁን አሜሪካ የተማረች ትምህርት ጥበብ ላይ የደረሱ ነው ይመስል በጣም ህፃናት ናቸው በጣም ህፃናት ገና ሰው ጥቁርና ነጭ ነው ብሎ የሚያስሙ ሰዎች አሁን ባለፈው አይተ ከሆነ የሆነ ጥቁር ሰው የገደልን ብለው ጉሩሩ ላይ ቆመው ነጮቹ ገደሉ አሉ ጥቁሮቹን ሲመጡ ደግሞ ጥቁርነን ሞትን ጥቁር ተገደላሉ ሰው ወደሚለው ላይ እንኳን ገና አልደረሱ በዚህ በአንደኛው ክፍለ ዘመን ነጩ ጥቁሩን ገደለ ገደልኩ ሰውን ሰው ገደለም ጥቁሮቹም ሰው ሞተብናል አሉ እነዛም ሰው ገደልናል አሉ ስለዚህ ገና አይተ ከሆነ አንገቱ ላይ ቆሙ እየገደለው ቪዲዮ ነበር የሚቀርጹት አይነኩም በጣም የመማራቸው መጠን በጣም ሲሰለጥኑ ያ ነው ወደ ደቡብ ብትሄድ ወደኛ ሀገር ገበሬዎች ግን ገና ሲያያዙ ገላግለው አተርፉትም አተርፉታን ማን የተማረው እኛ ስለዚህ ገና ሙሉ ለሙሉ ስታይ ነጭና ጥቁር ብለው ከተማ በጥብጠው ዋይት ሀውስ ውስጥ ገብተው ሸንተውበት ካካርገው መኪና ላይ ሳይቀር የሰሩት ስራ ስታያቸው በጣም ሄዱ ተብሎ አሁንም አይተከው ነው ሰፈር ውስጥ ድሮ በግሩፖን እንዲንጋ እንወራወራለን የሆነ ነገር እናደርግ ነበር አሁን የመጨረሻ አሜሪካ አደረገች ራሻ ያደገ ድንጋይ ይወራወራለሁ ቦምብ ተባለ እንጂ ሚሳኤል ድንጋይ ወርዋሮ ነው ያለው ህፃናት ናቸው ያቆርፋሉ ይሰዳደባሉ ትላልቅ ህፃናት ዓለም ላይ የተሰበሰበ ህፃን ነው ያለው ሰውየው ሳትነካው እኮ ይሞታል እኮ ዝም ብሎ ስኳር ይገለዋል ደምዛት እንዴት ሰው ለመግደል ተነሳለ የሚሞት ማንነት ይዞ እኮ ነው ያለው አንተም ራስህ ትሞታለህ ገደል ከምትባለው ገለ ካልሞትክ ነው ልክ ነው እንጂ አንተ በድሮን ደብድበ ገለ አንተን ደግሞ ቢጨውባ ሚደፋ ከሆነ ማን ነው ማች ማን ነው ተገዳይ ስለዚህ ዓለም ላይ ገዳይም ተገዳይም የለም ህፃናት ነው ዓለም ላይ የተሰበሰቡ ዓለም ላይ የተሰበሰቡ ህፃናት የሚያኮርፉ ጠዋት ተነስተው የሚጣሉ የሚሰዳደቡ አይነህን ነው ምልህ ጥርስህን ነው የሚሉ ዝም ብለው እኛ የሰባተኛ ምናምን ሴቶች እንላለን እንደዚህ ዝም ብለው አሁን በስድብ በምናምን መርካቱ ምናምን ተብሎ እንደዛ ማለት ነው እነ ባይደን ስታዩ የሰባተኛ ሴት ማለት ነው ወገቡ ይዞ ጠዋት ሊጣል ላይ ይነሳል አሮጊት የአሮጊት ስድብ ማለት ነው የአሮጊት ስድብ ነው ልክ ነህ እሺ ማለት ወደ ቀድሞ ሐሳባችን አዎ ወደ ሐሳባችን እንደመረሳ አሁን እሺ ሰው አይደለም እኛ ካልን ምንድነን አንተ ምንድነህ ይብጠይቅ ምንድነኝ ብለህ ተመለሰልኝ አሁን ይሄንኛውም እንግዲህ ይሄንን እንዲላ ላብራራልካል ቆኔ ሳልኖር አሁን ለምሳሌ ይሄን ያይምሮ ሳይኖር ተጸንሽን ይወጣውት ይሄን ያይምሮ በሌለበት እጅ ግር አፍንጫ አይን አምጥቼ ሁለት ጥርስ ይኖር ቢ ሐሳብ አልሰጠው ጥቁር ሉን አላልኩም ጸጉሬ እንዲሁም ቢ እኔ በሌለውበት እኔ ተፈጥሬ ያለሁ ስለኔ እኔ ኤክስፕረስ ማድረግ አልችልም ራሴ በመኖር በመገለጥ በመኖር ተኖራለህ እንጂ እንዲነኝ ብለህ ማድረግ አልችልም የሌለውበትማ የኔ አይምሮ አሁን ይሄ የተጫን አሁን አወቅኩ ብዬ የተጫነብኝ ውቀት እኔን እንደዛ መግለጥ አይችልም አንተ መግለጥ አይችልም ካለውበት ነው ያው ለምሳሌ እንጠረብዘይ ሰራ ሰው እንዴ የሰራው ብሎ ጠይቀው እንዲያርጌ ልጌ ብረት አምጥቼ ብሎ ያስረዳ ይችላል እኔ ግን እንዴት ራሴን ላስረዳ እኔ በሌለውበት ነው የተገኘሁት ኦኬ ስለዚህ አታቀም ራስን ማለት ነው አይ ለምመሰለ ልክ አንተ ለምሳሌ ተፈጥረህ ከዛ በኋላ ነው አይደንቲቲ ቢልድ የሚያደርገው አይደለ ስለዚህ አንተ ማነህ ስትባል ልክ የሆነ ነገር ነኝ ማለት ስትጀምር ወድቃል ፌል አረክ ፌል አረክ ዋን ዓለም ላይ ፕሮግራሙ እየሰራ ነው ማለት ዓለም ላይ ያለው ፌሬሊቲ ነው እኔ ማለት ሁሉ አሁን ቅድም አስተዋውቃል ከኝኔ ምን ቢይል አስተዋውቀ ያየይ ነው ያየው ነው ኤግዚስት አርጋለሁ ኤግዚስት ያረኩት ሰውዬ አሁን ምን ልበል ማን ነኝ ልበል አሁን ይሄ አሁን በጣም አደገኛ ነገር ይሄ ነው አሁን አንድ ነገር ልንገር ለምሳሌ ፓስተር እንደነበር ካቀሉ
ስለዚህ ምን ያላመት ሆነል ፓስተር? አዎ ይሄንንም ያለው ደግሞ ያው እናንተ ስራ ማጫጫው ስለምትፈልጉ ሰው ይሆን ያለኝ እንጂ አይደለም ያንተ ሁቴ ጋዜጣ እንዲህ ካላል ቆይ ሰማይስማልኝ ብሎ የገበያ ስም ሰጥቶኝ ነው እንጂ የገበያ ስም ነው አረ አው እንጂ ያው ግን በዛ ሲስተም ውስጥ መጥቻለሁ ያው ብየዋለሁ እዛ የኔታ ላይ ምን ብየዋለሁ እንዴት ወደዚህ ወደ ፕሮቴስታንት ወደ ምን መጣ ሲለኝ እኔ መጥቼ ሳይሆን ሲስተሙ መጣው በቃ ከጀርመን ከሆነ ሀገር ፕሮቴስታንት ሲመጣበት ሲስተም ትገባለኩ አሁንም የእስላሙም ከእስላም ምድር ሲመጣ የኦርቶዶክስም ከሆነ ከግብጽ ከምን ሀገር ሲመጣ ሲስተሙ ሲመጣበት ሲስተም ውስጥ ወለዳለ ዘው ስለሆነ ሲስተሙ ከዛ ተሞክራል ያንን አልቁት ቆይ እስቲ ደሞ ለመለወጥ ብዬ ዛኛው ገባው ዛኛው ሞካክር ያለው ሁሉ ላይ ስትመጣ ለካ እኔ በመፈጠር ሙሉ ነኝ በፋሚሊ በሃይማኖ በምን ሙሉ አይደለም ካላመንክ ካልተቀበልክ የሆነ ነገር ካላረክ ምናምን ካልሆንክ ተብሎ ሲነገረኝ እሺ ቆይ ደሞ ያንን ሞከርኩት አያ ምናምን አመት አልሰራለ ቀደሙ ዛኛው ጋር ሲፕሮቴስታንቱ ጋር ተገባለ ዛ የገባው መስሎኝ ነው እንጂ እኔ ሆነኝ ይርኩት አው ደብረ ዘይት ምን የነበርኩ እዚህ ምን ይነኛው ምንም በቃ ራስ ይሆንኝ ያለውት ስለዚህ ጴንጤ ኦርቶዶክስን ኩምለው ምን ይሆንኝ የሚያስቅ ነው ጴንጤ መሆንኩት እኔ ነኝ ትቼ እስላም መሆን ሆነ እኔ ለካ እኔ ምንም አልሆንኩም ግን ይሆንኩ መሰለኝ አሁን ሰዎች የሚጣሉት በሃይማኖት በባህል ይሆኑ ይመስላቸዋል በመፈጠር ውስጥ ያላገኘው ነገር ከተፈጠርክ በኋላ ብታረግ ምንም አትራቶ ነው የፈለገ ነገር እኔ ከረባት አርጌ ሹልጫማ አርጌ ከዛ ረጀምሮ ፓስተር ነው ይብል እኔ በቻይና ልብስ ጫማ ሹላ አርጌ ከረባት ስላንጠለጠልኩ አልሆነ ደሞ እሱን አውላልቄ ካዟሪ ላይ በሮት ብርክር ገዝቻን ከተለ ያርጌ ክርስቲያን ነው ይብል እንደ አንገ ክርኩ ነው እኔ ነኝ እያሰርኩ ያለሁት ቀጥሎ ደሞ ሌላውን ቆብ አርጌ ጀለቤ አርጌ በቃ እኔ ከዛ ረጀምሮ ስላም ነው ይብትል እኔ ነኝ ያልኩት ክሬት አርጎ ያመጣይ ባለቤቱ ሶርሱ ምንጭ ላይ አይደለም ምንጭ ላይ ያሉንኩት ነገር እኔ ባረጋቸው እንደዚህ ነገሮች ስክሪፕት ድራማ ነው አሁን ዓለም ላይ ያለው ድራማ ነው ለምን እንደሰው ግን ራሱን ከእንደዚህ አይነት ነገር ጋር ሚያያይዘው ቴንክ ዩ በጣም ቅዱስ ጥያቄ ነው ይሄን ያያዘበት ምክንያት ማንነትን ሳታክሰት ቀር የራስን ማንነት ክሬት አረጋል ውጫዊ ማንነትን ፈልጋለህ አዎ ያኔ ክሬት ታረግ ደግሞ ያንተ ከኔ ይበልጣል አንተ ክርስቲያን ነህ እስላም ነኝ ያለው ክርስቲያንና እስላም ነው ድሮ ትልና እሺ ማን ነው መቼም ሁለት ነገር እውነት አይሆንም አንደኛ ይትሮ ስትል እስላሙ የኔ ነው ይላል ስትወለድ ስላልተጠመቅ እስላም ነው ይላል አንተ ደግሞ ተወልደ ካልተጠመቅ አንገተ ላይ ከካራስተር ክርስቲያን አትሆንም አንተ ነው የምትጣለው እኔ እናንተ ነው የምንጣለው ግን ሰው ሲወለድ እስላም ነው ወይ ሰው ነው ሲወለድ ሰው ኦርቶዶክስም ክርም ምንም አይደለም መቼ ነው ሃይማኖቶቹ የጀመሩት ብለህ ብትል የሚያስቅ እኮ ነው የሆነ ሰው ተጣልተው እኮ ነው የሆነ ቦታ መሐመድ ጋር ጀመረ እስላም ጴንጤ ማርቲን ሉተር ጋር ኦርቶዶክስ የሆነ ግሪክ እንትን ጋር የሆነ ቦታ የጀመረ ነገር ጤነኛ አይደለም ሁሉን አንዴ ማረጋቀም የለው አግንታይ ማት ሃይማኖቶች ይፈለሰፋሉ አሁን በየጊዜው ይምን አሁን ሀገራችን ላይ ራሱ ያው ሰው ስራፈት ስለሆነ በየጊዜው ይመሰረታል ኤልያስ የሚባል ሰውዬ ይመጣል ኤልያስ የሚባል ሰውዬ ብለ ሌላ ሰውዬ የሚከተለው ኤልያስ ጋር ይጀምራሉ ምን ሉን ኤልያስ ጋር ይጀምራሉ ምን ሉን ሙሴ ጋር ይጀምራሉ ሉን መሐመድ ጋር አየገለጋ ከበደ ጋር ለምን እኔ ሶርስ አለኝኩ ክሬት ተደርጌ ተመጣው ቡኑ ላይ ማንንም አስፈልገኝ በራሴ ሙሉ ነኝ እያንዳንዱ በራሱ ሙሉ ነው ሶርስ አለና ምንጭ አለ እንጂ እኛ ጋር ደግሞ ያው ምንም ነገር ስለሌለ የለበስነው ልብስ ተጠቅላላም ይሄ ምን ቀረጽበትም ባንትም ሳይቀር ሜድ ኢን ቻይና ራቁታችን ስለሆነ ሁሉም ነገር አድርተርጉብን ስለሆነ ትምርት ቤቱ ምንም ሁሉም ነገር ምንም አሁን ባለፈው ስንቃወም አይታል ኖ ሞር ብለን አሽ እንኳን አሸኛ አይደለችም ኖ ሞር ራሱ እነሱ ነው እንግሊዘኛው እንደዚህ እንደዚህ ቋንቋ ራሳችን አከር ምንም ገና ምንም በሌለ ራቁትን ሆነ እና ምንም ሃይማኖቱ ምንም ጭነውብን ምንም ሲጀምር ሌላ ወለ ቀርቶ ሰይጣን የለንም ቆኝ ሰይጣን እንኳን ከነሱ ነው ያመጣ ታደገና ይመጣል ይያልም ፈራለን አሁን ራሱ እንዲስናውራ 666 ናቸው ይላል ምን አለበት የኛ ሀገር ቦሮንቲቻ ነው አይሉ ቦሮንቲቻ የሚባል ሰይጣን አለ ቆኛ ሀገር አድባር ምናም ይተላያል ወደ ደቡብ አካባቢ አው ጫል ያይሉንም እንዴ ምን አለበት ግን 666 አሜሪካዊ ነው ራሱ ስተቱ ራሱ ኢትዮጵያ ውስጥ ስተት የለም አሁን ማጅስ ማጅስ ባሰውት ሚዲያ ይዘው ጣትን እንዲስጥል የሆነ 0666 ስጥ ሰይጣን ነው ይላል ቁጭ ብሎ እንዲለፈልፋ አጋንንቶች አሉ ራሳቸው በየሚዲያው ቁጭ ብሎ 666 ብቻ ያለም ያወራ ሰውን ሚያዝጉ እኮ አሉ ቁጥራቶች በጣም አዝግ እንዴ ምንም ዘፋኙ አይዘፍን ሰራተኛው አይሰራ ዘፋይ ድንገት አይኗን አንድ አይኗን ካዘ 666 ነው እንዴ ምን አስሩን ምትይዝ እንዴ ሰይጣን አይን በማያዝ ነው የሚመጣው እንዴ ጣትን እንደዚህ አርገ 3 ጣት እንዲስላረክ ሲምቦሊዝም ነው ይላሉ ይሄ ምን ሲምቦል ራሱ ሰው ይሆን ይዞ ምን ያርግለታል ሲምቦል ቆለ ለሌለ ነገር ነው
ሲምቦል ማለት ለሌላ እኔን ራሴን ይዞ ይሰጣል ምን ሲምቦል ያስፈልጋል ሰይጣን እንዴ አሁን ለምሳሌ እሺ የቅንጅት ምልክት አሁን እንደዚህ ነበር እና በዛ ጊዜ እንደዚህ ማለት እንደዚህ ካልክ እኔ ቅንጅት ደጋፊ ነኝ እንደማለት ነው እና አሁን እንደዚህ አይነት ምልክት ካሳየ እንዲህ ካልክ እንዲህ ካልክ በቃ እኔ የሰይጣን ቡድን ነኝ እንደማለት አሁን እኮ በቡድን አይደለም የሚሰራው ስፕሪት ነው ስፕሪት ከሆነ አንደኛ ማሜሪካ አይደለም ሰይጣን ሲጀመርም ከዛ መጡብና አይመጣም ቄ ነው ሰይጣን መንፈስ ከኢቶሪቲ ይመጣል አሁን ኦክሲጅን ለመተንፈስ እኔ ከደብረዘይት ይጂ መጥቼ ነው እንዴ የምተነፍሰው እዚያው ስለዚህ መንፈስ ማለት ስፕሪት ከሆነ ከገባቸው ከገቡ እንደ ሃይማኖትም ከሄዱ ስፕሪት ሲጀመር እንደው እነሱ በሚሉ ቋንቋ እኮ ገነት ብለው በሚሉ ገነት ውስጥ ነበር ሰይጣን እኮ ካዳምና ይቋን ጋር ከአሜሪካ ነው የሚመጣው ገነት ጋር ነበረ ከዛ በኋላ ከሰዎቹ ጋር አብሮ ነበረ ቀጥሎ በምንም በለው ክርስቶስን በል ከ12 ውስጥ አንዱ ሐዋርያ አንዱ ሰይጣን ነበር ይላል ገንዘብ ያጅ ነው እንደው ባንኪንግ ለክርስቶስ ገንዘብ ያጅ ነበር እንደዚህ ያሉት ሰው ልጅ ገንዘብ ጋር ኔጌቲቭ የሆነ እንትን እንዲኖረው ነው ብለ ታስባለህ ሰይጣንና ገንዘብን ያያዙበት ምክንያት ሁለቱም ትምርቱ ላይ ማለት ነው ሁለቱም አንተ ማንነትን ካወቅ ላንተ ባሪያ ናቸው ያገልግሉዋል አይደለ ሰይጣንም ላንተ ማገልገል ይችላል ይበቃ ምንም ድል ፈን የሚያመጣው ነገር ለበጉ ይለውጣል አንተ የበላዩ ቆንቅ ማለት ነው አሁን ይሄ ብርሃን መጣ ጨለማ ቢኖር እንደው ሞሬ ብርሃን ይጨምራል እንትኑ በብርሃን ላይ ግን በብርሃን ላይ ግን ውበት የለውም አምፑል በጨለ እና ሞር አንተ ካወቅ አይደንቲቲን ካወቅ በእንደዚህ ያለ ዓለም ላይ በርተ ተኖራል ስለዚህ አይደንቲቲ ምንድነው ቴንክ ዩ ይሄ ሶርስ ምንጭን የመጣበትን ካወቅ ምንም ነገር አድ ሳታረክ የውስጠኛው አይደንቲቲ ሲወጣ አሁን እንደማውራ ማለት ማንኝ ነው አሁን አሜሪካ መታወራው ማንን ነኝ እናንተ አሁን ባይደን እናም ስናወራ በጣም እየሳቃችሁ ነበር ውሸት ቢሆን እኮ ታስቆመኛል እውነት ስለሆነ እኮ ነው ስቀዝም ያልከው ለምን የሰፈር ጠብ ነው በዚህ ዓለም ሁሉ ላይ የበላይ አርገ ተኖራል የውሸት ቃቃ ነው አጫውታው ሰው መሞቱ ካልቀረ ሰው በራሱ ግዜ የሚሞት ከሆነ ምን ልትሆን መስፈሪያ ተሰራል? ምን ልትሆን ነው ጻመት ታፈርሰው ሲልጠይቅ አሁን እዚህ ዓለም ጥበብ ተብሏል አሁን ዊዝደም ተብሎ አንድ ዩኒቨርሲቲ ውስጥ እኔ ህንጻ መገነባው ላለው ህንጻን የሚያፈነዳ ደግሞ ቦምብ እንትን ኢንጂነር ተሆናል አንድ ትምህርት ቤት ውስጥ ተመርቀን እንወጣለን ምን አይነት ማህይምነት ዓለም አሁን የተማረን የሚባለው ማህይምነት ሙሉ ለሙሉ ጠቢብ ነው ይስጥል ጠባብነት ነው ያለው ለምን እንዴት አንድ ሀገርን ገንብተ በዘመናዊ በባህላዊ ኢንጂነር ገንብተ ጨርሳው እንደ ዩክሬን ደሞ ያንን የሚያፈነዳ ደሞ ሌላ ስሰራ ምን አይነት ነው ይሄ ቃቃ ጨዋታው ፈረሰ ነው ዳቦ ተቆረሰ ዓለም ምንም ፑቲን የሚባል ትልቅ ሰው የለም ባይደን የሚባል ሰው የለም ህፃናት ገና ጩጭ ሆነ ጨቃ ያቦካል ብር ብለን ብር እንደምንቆጥር ቤት እንደምናፈርስ ምን እንደምን እቃ ጥንጦ ያቻ ሐሳብ ትልቁ በተባሉ ሰዎች ላይ እየተገለጠች ነው ያለችው ስለዚህ የለም ሰው ለምን ባትነካው መጥቷል ይሄዳል ዝም ብሎ ስለዚህ ህይወት ያ ቢሆንስ ትርጉሙ የትኛው ማለት በቃ እንደዚህ መፈጠር ሰው ሆኖ መፈጠር ማለት ይሄ ቢሆንስ ትርጉሙ ማለት መስራት ማፍረስ አዎ የሆነ ፖይንት ከሌለው ማለት ነው ሳናቀው ሁለት ሳይዶች አሉ ያና ዌር ላንሆን እንችላለን እና ህንጻው የሚገነባ አለ ያፈርሳል ደሙ የሚያፈርስ መጀመሪያው ሆኖ ሶስተኛ የሆነ ካራክተሮችን እየጫወተን ቢሆንስ የምር ማለትም አንዴ እውነት ቢሆን ይሄንኛው አዎ ሼክስፒር ዓለም ስቴጅ ነች ብሏል እና ሁላችንም አክተሮች ነን ያንን አንተ እንዴት ነው የምትረዳው ምን እንዴ ምን ማለት ነው ይሄ አንተ አስብስ ይሄ ቀውስነት ነው ቀውስነቱም እንደው ታቃለ ምን ምንኛ ነው ይሄን ቤት አንተ ሰርተህ ስጨርስ እኔ ሳፈርስ እኮ ምን ቆይ አይ ያን ያህል ቀልድ ነው እንዴ መማረር ነው ማልቀስ ነው እንጂ መሞታውን ሰዎቹ እየቀለዱ ነው ዓለም ላይ ያሉት ይቆዩስ ይጥጥር ያለው ቀልድ ነው ሶሪ ያለ ቀልዱ ደግሞ በጣም እንዳይታወቅ ቀልድ መሆኑን አናቀ ወይ ረስተ ነው ቀልድ መሆኑ ቤዚክሊ ሲሙሌሽን ውስጥ ነው ያለው ኦኬ ምርቃና ነው ምርቃና ላይ ያለው የሆነ አንተን ኤሴ ነበር ዘ ኤግ የሚባል ወይም እንቁላሉ ሶስት ፔጅ ነች እሺ እና እሱ ላይ ዋናው ሐሳቡ ምንድነው ዩኒቨርሳችን እንቁላል ናት እና እዛ ውስጥ አንድ ሰው ነው የሚወለደው ማለት ኦኬ እና ያ አንድ ሰው ግን እዛ ዩኒቨርስ ውስጥ በጣም ሁሉንም ሆነ ታወራለ እኔንም አንተንም ሂትለርንም ሂተር የገደላቸው ጁዎችንም ሆነ ታያለ እዚህ በዛ ውስጥ ብዙ ነገር ተማ ሂትለርን ጭካኔ ተማራለ የነዛንም ሀዘን ተማራለ ሂትለር የመጣበትን ለምን እንደዛ እንደሆነ ከልጅነቱ ጀምሮ አንተው ራስህ ስላደክ ያንንም ታቃለ እነዛ ሰዎች ደግሞ የሂትለር ያ የመጣበት ሜንታሊቲ ወይም ለጁዎች ያለው ጥላቻ
እሱ ላይ ብቻ ነው እንጂ ሁሉም ጆች እንደዛ ለመሆኑ ደግሞ ሌሎች ጆች ሆነ ስታርግም ታያዋል። እዚህ መጨረሻ ላይ ብቁ ስትሆን ከዛን ቁላው ውስጥ ወለዳለ የሚል ፊሎሶፊ የነበረው አርቲክል ነበርና ያው ከየት ነው ያለው እንቁላሉ? እንቁላሉማ ዩኒቨርሱ ኦኬ ያለው ሁሉም ነገር ያው ነገር ይሁን ይሄ እንዲሆነ ሐሳብ የምሰጠው ቀጭኔ ኮንክ ነው ሰው ከሆን ከዛው አካል ውስጥ አለ ሂትለርም ራስነ ጁሽም ራስነ ዘ ሴም አንድ ወፉ ራሱ ራስነ ኦኬ ቴንክ ዩ አመን ዩኒቨርስ ላይ ይውል ልዩነት የለም ዩኒቨርስ ላይ ይውል እንዲም ቆሜ እዚህ ምድር ላይ ነኝ ከዚህም አካል ወደ አፈር ሲሄድ እዚሁ ምድር ላይ ነኝ ከአየሩ ጋር አንድ ነኝ ከሰማዩ ጋር አንድ ነኝ ከቲማቲሙ ከድንቹ ጋር አንድ ነኝ ከውሃው ጋር ምንም ልዩነት የለም በመካከል ያስገባብን ፖለቲካ ሃይማኖት ባህል የሚባል ቅዠት ነው ሌላ ነ ብሎ ተነግሯል ወደ ሰማይ ተሄዳለ ዚነ ወነ ሰማይ ደገነት ተገባለ ወደዚህ ተመጣለ ወደዛ ተመጣለ ብለው ቅዠት ውስጥ የጨመሩ እነሱ ናቸው ምንም ማሁን ኦክሲጅን መለየት አልችልም እኔ ከውሃ መለየት አልችልም ከቲማቲም ከድንች ሶርሳችን ናቸው እኮ አሁን አንተ ከየት መጣ የሰው ዘር ብለህ ብትባል ፈጣሪ ወይ እናት አባቴ ምናምን ብለህ ነው ሩቅ ብታስብ እንጂ ቲማቲም ነው ብለህ አስበህ ታውቃለህ ድንች ከድንች እኮ ነው የመጣው ከቲማቲም ነው የመጣው ካሰብከው ነው አዎ የበላ ያንን ፋዘር በልቶ ጠጥቶ ነው ከዛ ላይ ነው ተፈጠረ ሶርሳችን ነው ስታርደስትም ነው ፋዘር ሁም የሚባል እኮ አሁን ምድር የሚባለው ሁም ነው በቃ ማሐፀን ነው ሁሉን ያስገኘ ማንነት ነው የሰው የሚባለው ሳይቀር ስለዚህ በህይወት መከተለው እንኳን ከምድር የሚመጣው ውሃ ምግብ እየበላ እየጠጣ ነው ስለዚህ አቅራቢ ማን ነው የሚያቀርብልን ማን ነው ሃይማኖት መሪ ነው ሰው ሲወለድ ቆሮንቶስ የሚባል ይጣባል ሮሜ የሚባል መጻፍ ይጣባል ዘፍጥረት የሚል መጻፍ የሚጣባው ጡት ነው ጡት ደግሞ እንደ ተወለደ ልጁ ማንንም ሳይነግረው ወደ ጡት ይሄዳል መጋዘን ነው ጡት ማለት የጻራት የህል መጋዘን አሁን ሰው ትልቁም እየጠባው አስቸገረኝ መርዝቀበት መንታውን እንትንላለው ብሎ ጧት ላይ አባትየው ሞተ አስተላለው ብሎ ማለት ስለዚህ ያው እነዚህ ተላላቆች ያለ ስፍራቸው መገኘት የለባቸው ጡት መጣል አለባቸው እሺ እንመለስ ወደ ቀደም እሺ እና ስለዚህ ያ ምን ምሳሌው ስትፈልጊ ነው ህፃኑ ሲወለድ ወደ ጉልበት ወደ ታች አይወርድም ያለ ትምርት ያለ ዕውቀት ሲወለድ የሚገርም ጉዳይ ወደ ጡት ነው ፈልጎ የሚሄደው ምን አይነት ዕውቀት ነው ያነው ልጅ የት ዩኒቨርሲቲ ገብቶ ነው የተማረው ዕውቀት ያነው ወይ ዕውቀት በትክክል ከውስጥ ወደ ውጭ ልክ እንደ ህፃኑ ሲሆን ከውስጥ ወደ ውጪ ሳይ አሁን ሁላችሁም አንድ አይነነ ከውስጥ ሳይ ከውጪ ካየው የሆነ ቀጭ ነው ስሙ ሌላ ነው በሄሩ ምናምን ነው በፈልጌ ነው ማነሰመ ከሌ ከሌ ገብረ እግዚአብሔር ነው ከወደ ወሎ ምናምን ጫላ ነው ካለ ኦኬ ወደ ኦሮሚያ ክልል ነው ጎይቶም ነው ካልክ ራሱ አቅጣጫ አሉልኝ አንተ አይምሮስ ቁጭ ብሎ ይታያል ይሄ ካርታ ይሄ ፌክ ይባላል ይታያል ወሸት ነው ይሄን ከመጠየቄ ውጪ እናንተ ስቀበል ተቀብያለሁ አለቀ ማንም ሰው መጥቶ ቢሄን ወደዚህ ቢገባ አራት ሰው ይተቀምጣሉ የሚለው ቁጭ ካለ በኋላ ሱ ተነሱ ይሄ አጎቴ ነው ሲል ኦኬ አጎት ነው ይሄስ ምን ነው ማለት ይጀምራል ይሄስ ምን ነው ወዲያው ባደገኛ ከኒኩሌር በበለጠ ነገር እዚሁ ጋር ተከፋፈለ ተገዳደልን በቃ የሱ አካል አይደለም ተለየን ማለት ነው ሲመጣ አራተኛ መጥቶ አምስተኛ ቢቀመጥ ሌላው ስድስተኛ ምንም ባይባል ምንም ባይወራ ምንም ችግር የሚፈጠረው ነገር የለም ቀጥለ ስም ስትናገር አካባቢ ስትናገር ምን ስትን እነዚህ ነገሮች ክሬት አድርገህ ስትፈጠር የመለያየ አደገኛ ነገሮች ናቸው እነዚህ አይደንቲፋይ ማድረጊያ ቢሆንስ ለምሳሌ አሁን እዚህ ጋር ሁለት ብሩኮች አሉ እና ከሆነ ሰው ጋር ያወራው አንደኛውን ብሩክ መግለጽ ቢኖርብኝና እሱም ያቆርሙ ብሩክ ወይ አንደኛው የሆነ ክልል ነው ሌላኛው ደግሞ ከሆነ ክልል የመጣው ነው ይላል ለኔ የሚቀልለኝ ለዛ ሰው ይለማሰዳት ብሩክ ከዚህ ክልል የመጣው ምናምን ቢ ወይም ብሩክ ከአምቦ የመጣው ልጅ ብሩክ ከአዋሳ የመጣው ልጅ ብል የበለጠ አንደርስታንድ ያደርገኛል ምን አንደርስታንድ ልጅ ሰው ኮንፊውዝድ ሆነ እንጂ በቃ ግድ ሁለቱን ሰዎች እንዴት ይያያላል የትኛውን ብሩክ ነው አዎ አሁን እሱኛውም የትኛውን ብሩክ ለማል ብሩክ ብለ ከጀመርከማ ማስረዳት ግዴታ ነው እኔ ያልኩ ከዚህ ከስም ከነገር ውጪ ሆነን ብንመጣ ብሩክ ብለ አጀምርም ተሰራለህ ተወጣለህ ተገባለህ ዘሴም ነገሩ ይሆናል አሁን እኮ እንደው እንደ ማወቅ እኮ ነው የማወራው እንጂ አሁን ይሄም ጣቢ ይባል ከልብ ካል ጀመረ በንግግር አይመጣም በቋንቋ ለምን ብዙ አመት ተሰርቶብናል እናንተ ለውሸት ስንበላው ኖረናል ከ40 አመት በላይ ለውሸት በልጭ ተጠጥቻለሁ ያጥንቱ ነው ለውሸት ነው ይለኝ ሰሪማን ነው ሰሪማን ነው ይሄ ሽንገላ የሚባል ነው ማለት በኔቸር ውስጥ የሌለ በፍጥረት ውስጥ የሌለ ሽንገላ የሚባል ወይ ደግሞ ቅድም እንዳልኩ ሰይጣን ብለው እንደሚሉት እሱ አጣላ ሰይጣንም ብትለው አየለም ብትለው
ስራው ግን ምንድነው ብለ ነው ሜዲያ ያለ በእንጂ ስለዚህ ቀደም እንዳልኩ እኛ እዚህ ምድር ላይ ያለነው ሰዎች እንደተፈጠረ ሙሉ እንደሆነ ሳይሆን ምንም ነገር እንደማላቅ ከሌላ ሀገር ወቀት መጥቶ እየተጫነብን ትምርቱም ነገሩም ሁኔታው መጥቶ ተጭኖብን ለዛ ነገር ባሪያ ሆነናል። እንደውም ዛም ይያልኩት ነበር የኔታ ላይ እኛ ምንም ለባርነት አልተገዛንም ኢትዮጵያኖች ምናምን አለ አራተ ወንድሜ ብለው አልተገዛንም ማለት ከዛ እሺ እንግዲህ ካልክ በጦርነት ዛ ሜዳ ላይ አሸንፍ ያለው ብለ ሊሆን ይችላል ጣሊያንን የሆነ ጊዜ። አሁን ላይ ግን እስቲ ጣሊያን ብዙ ወጣቶች እኮ በቁጥር የሚሰለች ወጣት እኮ በየቀኑ እየሞተ ነው ጣሊያን ለመግባት እየሞተ ይገባል የተረፈው ነው የሚገባው ቀኝ ሳይሆን ገለውናል እንጂ ቀኝ እኮ ግራ ይተርፋል ቢያንስ ይሄ ሙሉ ለሙሉ ገለው ዛንም ሄደው ስለቃ እየጠየቁት ነበር የምን ዕቃ ነው የምንገዛው አልኩት የኬንያ ነው የጣሊያን ስንለው እዛ ላይ የኬንያ አለኝ ፎግሮኛል ችግር የለውም ተውኩት እኔ ያው ወንድሙ ስለሆንኩ እንጂ ጣሊያን ዕቃ ምንም አይምሮአችን ላይ አሁን የጣሊያን ዕቃ ነው ያለው በመኪና በል ምን በል የተሻለ ነው ብለን እናስባለን ስለዚህ በአይዲያ በል በምን በል በሁሉ ነገር ተገዝተናል እኛ ንጹህ አይደለንም እንዴ ምንም ልብስ ሳይኖር እኮ ምንም አይነት ቴክኖሎጂ ዚያክ ሳይገባ እኮ እየተኖረ ነበር እየተኖረ አባቡ ጀዴው በል በጋቢው በምኑ ምግቡም ይሰራል ማቅረቢያም ለማት ነበር ይሁን ነገር ገበታው ሁሉ ነገር ነበር እኮ ያለ ፍሪጅ ያለ ምን ነበር እየተኖረ ነበር እኮ ያውም ደግሞ ጤነኛ የሆነ ነገር ህመም የሌለው ነገር እዛው ይቀቀላል እዛው ተበላል ፍሬሽ የሆነ ነገር እንደው አሁን ግን ይሄንኛው የኛኑን ዓለም እዚህ ስንጠቀምበት የነበረውን አስተተው ሌላ ፕላስቲክ ገባው ለዚህ ነገር ስለዚህ ቴክኖሎጂ ተባለ ምን ተባለ ያካል መጣ በዛ ካልሆነ መኖር አይቻልም ተብሎ ለዛ ለሚያመጡት ማቴሪያሊስ ማንነት ባሪያውን ላይ ተጭኖ ሚጠቅም ነገር የሚለውም ቴክኖሎጂ ሚጠቅመኝ ነገር ከኔ በታች መሆን አለበት እንጂ እኔ ማመልከውና እኔ የሚገዛይ ከሆነ ቴክኖሎጂ አይባልም ቴክኖሎጂ ከተጠቀምኩበት ነው እንጂ እኔም ባሪያ የሚያደርገኝ ማንነት ሁሉ ምን ያደርግልኛል እኔ ተጠቀምብኝ ባሪያ የሚያደርገኝ እኮ ነው ቴክኖሎጂው በል እቃው በል ነገሩ በል ምንም ማንኞቹም ነገሮች መጥተው እኛን ባሪያ ለማድረግ ከሆነ የሰው መለኪያ ከሆነ አሁን በባጃጅ ውስጥና በአንድ ቤት ውስጥ ያለን ሰውዬ የምታየው መኪናውን አንተ ሰዎቹን አታይም ባጃጅ ውስጥ ያለው ሰውዬን ቤት ውስጥ ያለው ሰው ብለህ በጭራሽ እንዳናይ ታውረናል የታወርንበት ምክንያትም መኪናው ቤት ተብሎ ቤት አናታችን ለውጥቷል ምንድነው አገልግሎት ብለህ ብትል ምንም መሄድ ነው ያውም ባለጌ ስራ የሌላቸው ሰዎች ናቸው እንደዛ አይነት ነገር የሚገዙት ማኪያቶን ለመጠጣት የሆነ ነገር ቦታ ለመሄድ ለወሬ ነው የሚገዛው እዚህ ከተማውን የሚያጣብቡት ላልቅ መኪኖች እዚህ ጋር ግን አካራካሪ ነገር አለ ማለት አንተ አሁን በኮሮኮንች ባጃጅ ላይ ስትሄድና በቪት ባጃጅ ኮሮኮንች ላይ ስትሄድ አንድ አይደል ለኦኬ አይደለ ቪት ላይ ኮንፈርተል አዎ የተንሳፈፍከ ነው የምትሄደው ኮሮኮንቹን ፊል አታረጋም በባጃጅ ሲሆን እንደዛው አሁን ከደብረ ዘይት እዚህ በባጃጅ እንዴት ትመጣለህ ምሳሌ ተረድተኛል አይደለ ከዛን ግን ለምን አተው ኮንፈርት ነው እሺ ቴክኖሎጂዎቹን እንደዛ አዎ ቴክኖሎጂዎቹን እንደዛ ይቻ አሁንም እኮ ነው ቴክኖሎጂውን አለም የጠላሁት የኛ እይታ ግን ባጃጅና ቪኤት የሚለው ማንነት መጥቶ ሰው ማን ነው እየነዳ ያለው ሰው ይሆን አለም እናየው የሚገርም ጉዳይ ቪኤት ውስጥ ያለው ሰውዬ ወይ ባጃጅ ውስጥ ያለው ሰውዬ ምን አይነት ነው ሰውነቱን ነው የምናየው እንጂ በምን ጭንቀት በምን ፍርሃት በምን በሽታ እንደታዘ አናቅም ሰውዬው በምን ድን ነው የተያዘው ያ ሰውዬ በዚህ ተይዞ እዚህ ውስጥ ስለሆነ ብቻ ቪኤት ውስጥ ባለሀብት ነው ጤነኛ ነው ብለን ባጃጅ ውስጥ ያለው ሰውዬ ሰው አይመስልንም ሲጀመርም አታይም ራሱ ማየት ካቁን ቆይታል እና ስለዚህ ቪኤት እያየ ሌላ ነገር እያየ ባጃጅ ምን ስለዚህ ሰው አሁን ጉዳዩ ሰው በዚህ መለካት የለበትም ነው ይሄ ሰው የሚባለው ማንነት በዚህ እቃው እኮ መኖሩ ችግር የለው ቅድም አንድ ያስኩት ነገር ምንድን ነው ስታወራ ቴክኖሎጂው እኔን የሚገዛኝ ከሆነ ጥሩ አይደለም ምናምን ሲል ለምሳሌ ቪኤት መኪና ሲኖር ነዳጅ 50 ብር ገባ ስትባል ትሳቀቃል አይ ቪኤት ይዘህ 50 ብር ነዳጅ ይቅርና 500 ቢገባ ሊያሳቃ ይገባ ቪኤት ከሆነ ያስከው እዛ ያላንተ አይደለም ያ መኪና ስለ ሰውየው ሳይሆን መኪና ያለው ሰው መኪና ያለው ሰው እሺ መኪና ያለው ሰው ነዳጅ ሲጨምር እሱን አፊክት ስለሚያደርገው ምቾቱን ሊቀንስበት ስለሚችል ይጨነቃል ስለዚህ በዛ ተነስቶ ለምሳሌ ሰልፍ እንውጣ ሲባል እሺ ብሎ ሊወጣ ይችላል ገባ ይሞታል እንጂ ገባ ለዛ ብሎ አን ሁለት ብር ጨመረ ብሎ ለቤንዚን ትሞታል በግርብቴልኩም ምን ይሆኑ ነው ብትለው አይሰማም ነገሩ እና እንዳልከው ምን አለ መሰለ ነገሮቹ መተው መጠቀሚያ ከሆኑ ችግር የለውም አሁን ግን ማሳያ ሆኗል እንጂ አሁንኛ ሀገር ላይ እዚህ አዲስ አበባ ዲዝ ለመዞር ቤት ምንድነው የሚያደርግልህ ያ ሚሊየን ብር መኪናው ዝም ብለ እሺ የምር አሁን ከሌላኛው ሳይድ ጋር ያለውን ነገር ልንገር ላተስማማበት ይችላል ግን አሁን ለምሳሌ ወንድ ሆኖ የ20 ሚሊዮን የ30 ሚሊዮን ብር መኪና ከያዘ
ህይወቱ ይቀልለታል። ይሄ ምንም ጥያቄ የለውም ከኮንፈርት ባለፈ ይሄንን አንከድመችስ ምን አይነት መቅለል ህይወቱም ይቀልለው። ይሄ ማንዴን በሆኑ ነገሮች ለምሳሌ የሆነ ሆቴል ስትሄድ ሌላው ሰው ዛሃድ ሂድና ቁም ሲባል ያንተ የ30 ሚሊዮን ብር መኪና ስለሆነ ለይታም ለሆቴሉም ደስ ስለሚል በር ላይ ታቆማለህ ተከፍቶልህ ትወርዳለህ ገብቷል። በእንደዚህ አይነት ተራ ነገሮች ማለት ነው ህይወቱም ይቀልለው። እነዚህኩን ኮምፓውንድድ ይሆናሉ። የመንግስት ቢሮ ስትሄድ ሌላው መኪና ሲፈተሽ ያንተ ላይ ፈተሽ ይችላል ገብቷል። እነዚህ ላይፍ ብለካ አስካጭ በቃ ህይወት ላይ ያሉ ግን እነዚህ ማታመልጣቸው ነገሮች አሉ። እና አንተ ደግሞ የምር እነዚህ ነገሮች ላንተ መገልገያ ከሆኑ የሳክ 30 ሚሊዮን ብር ብቻ ስላለኝ ሰው እንደዚህን ከባከበኛል ብለ ማሰብ ትችላለህ። ተረተኛል እሺ። አሁን ግን እኔ ግን አገኙኝ እኔ ነው ያንተም ያሳብ ገብቶኛል። ዓለም ላይ ያለ ነገር ነው ግን ምጠይቀኝ 30 ሚሊዮን ብር መኪና ይጂ ያከበሩት መኪናውን ነው እኔ አልተገኘው። እኔ የመጨረሻ ቆርቆሮ ነፈስ ሰውዬ ነኝ። ምክንያቱም እኔ በሰውነቴ አልተገኘው ገና የሚከፍቱትም ይዘጉትም ለመኪናው እኔ ነኝ አይደለም እኔ ጋር ደረሱም። ይሄ እኔን ራሱ እኔንም ያታለሉ ራሳቸውም ተታለው ያሉ አታላዮች እንጂ እኔን አላገኙኝም እኮ። እኔ አሁን እንደውም በኔነቴ ከሆነ እኔ ተቀበልከኝ አለው ነው ማለት ነው። እንደዛም ይቀበል ሰው ይኖራል እንደዛም ይቀበል ይኖራል። ግን በመኪናው አንተ እየጠቀም ከሆነ ጉዳቱ ምንድነው? ጉዳቱ ምንድነው ተቃላ? አንደኛ አንተ መኪናውንም ተቀበል መኪናው ለኔ ከባጃጅ ልዩነት የለው ሞተር ነው። ቆይ ስማ እኔ እየሞትኩ ነው ያለሁት እንዴ ብራዘር? እኔ ተትቼ እቃው እየተከበረ ነው ያለው እንዴ? እየሞትኩ ነው ያለሁት እኮ ነው። አንተ እስያቸው ብዙ ሰዎች እንደዚህ አይነት ሰዎች ሸምቃቃ ፈሪ ድንጉጥ ናቸው። አይ ቆይ በደንብ ወደፊት ነው የሚገባው ሰው እንደው ምጣላለው ነው ብዙ ጊዜ ወለ ዝም ብሎ በመኪና የሚያቀይ ሰው በግር ይሄድኩ ምን ነው በግር ብለው ይሉኛል። ዲ በግር መሄድ ምንድነው አጥያት ነው አይደለም? ስለዚህ ምን ይያረጉኝ ነው ማለት ነው? እኔ እግሬን እንዳልጠቀም ሰውነቴን እንዳልጠቀም በቃ የሆነ ሽባውኛለሁ ማለት ነው። ስለዚህ አንተ አካባቢ ምንድነው አካባቢ ክላያሉትን ሰዎች መስራት አለብ ማለት ነው። ከዛ ቆም ያወራለሁ ለክ እንዳንተ እንደማወራው ባስ ውስጥ ምን የትም ይቆ እኔ እኮ እንትን አይደለም የሆነ የሆነ ነገር ኖሮኝ መጥቼ ኢንተርቪው ይደረጋል ምንም ማወራው ነው። አሁን እንደው ይሄ ፎርማል በሆነ መንገድ እንዲሆንኩ እንጂ እኔ ላይፌ ነው ሰውም ከመንገድ ላይ ብጭንም መሄድበት ማገኝ ይሄ ላይፌ ነው ይሄ ማወራ እንጂ ለኢንተርቪው ብዬ ማወራው ነገር አይደለም። ይሄ አይደንቲቲ ነው ላይፌ ነው ምኖሮ ማንነቴ ነው። ኢንተርቪው እየተደረኩ አይደለም ላይፌ ስለሆነ ነው ከዛው መቀጠል ምን ጊዜም ምኖሮ ኑሮ ነው። አሁን አንዳንድ ሰው ኢንተርቪው ላይ ሌላ ነው ሲኖር ሌላ ነው። አሁን እንደነዚህ አይነት በሽተኞች ማከም አለባችሁ። ምክንያቱም እዚህ ጋር የሚያወራውና ሲወርድ የሚያወራው ጤነኛ አይደለም። ከዚህ ለብዙ ሺ ለሚሊዮን ህዝብ የምታወራው ነገርና ፐርሰናል ህይወት ላይ ላለው ሰው አንድ አይነት መሆን አለበት ብያል አስባለሁ። ዘሴም ብልግን ይሄ ነው ታዲያ ብልግን ነው። እንደውም ይሄ ሚዲያውን እነተን ማይገልጥ ከሆነ እነተን ማያስታርቅ ከሆነ ትክክለኛ እነቶችን ማመጣ ከሆነ ይሄ የተሳሳተ የተታለለ አንደኛም አይቀጥልም ሚዲያው ሁለተኛም አቀጥሉ በቀጥሉም ደሞ ነገጧት በዚህ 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 ተብሎ ታንቆ እንደ አይነት ሰው ነው የሚያቀርቡት ተብሎ ምን እንደሚሆንበት አስብ። እንደውም ትክክለኛ ነው እነቱን ልንገር እዛም እየነገርኩት ነበር ለኔታው ምን ሚዲያቹ ዘረኛ በበህር በባህል በምን ተያዘ ወገንተኛ ገና ትክክል የሆነ ሀገርን መስራት የሚችል ትውልድን ከዘር ከቋንቋ ከባህል ወጥቶ ንጹህ የሆነ ፒውር የሆነ ሐሳብ ያለው የኛ ለማሱ ነው ባይዙ። እሺ ቴንክ ዩ እንደዛ ብሎኛል እሱ ስንቀጥል ነው ያለ ያብር ከዚህ ወጭ ያሉትን ማየት ይችላል ኤፒሶዶችን ያኔ አንተ ችግር የለም ማብረን ከተላ ወንድማማቾች ነን ችግር የለም ቢሆን ደስ ይለኛል። ለመሰለ የሚቀጥለው ህይወት የሚኖረው እንዲህ ሲሆን ነው። የሆነ ሳይድ ይዘ ከሆነ የሆነ ጊዜ ልትነሳት ይችላል። አሁን የሆነ ብሄር ይነሳል እዚህ ሀገር ላይ የሆነ ጊዜ ሄድና የሆነ ጊዜ ኮላፕስ ሲያረግ የሰሩትን ህንጻ የሰሩትን ቤት የሰሩትን ሲስተም አመድ ይሆናል። የሆነ ጊዜ የሆነ ደግሞ ይነሳል የሆነ ጊዜ የሆነ ነገር የሚያስነሷቸው አስነሶቹ ማቁም ሊያስገድሏቸው እኮ ነው ያስመጣቸው እኮ ነው። ምትነዳው መኪና ተለይቶ ቤት ተለይቶ አካባቢ ተለይቶ ቢዝነስ ተለይቶ አድጋ የሆነ ሊያስመጡ እኮ ነው ብራዘር ማፍረስ አለበት እንጂ ሲስተምን በቃ እነሱ ግን ይረዱ ይመስላል። የሆነ ያንተ ብሄር ወጥቶ ባለስልጣን ሆኖ ጠቅላይ ሚኒስቴር ሆኖ ከፍ ከፍ ካረገ ከፍ ብያለሁ ብለ የሆነ ጊዜ ደግሞ ሌላኛው ብሄር ይመጣል አይቀርም። ከዛ ያንኛው ሲመጣ የገባህበት ያው ከዚህ በፊት እንዳየነው ጉድጓድ ልገባ ይችላል አይጥ ጉድጓድ ውስጥ። ለምንድን ነው ብለብትል ግን አሁን ትክክለኛ ሐሳብ ያለው ያስፈልገናል። ገና ምንም የለም እኛ ምድራችን ላይ ሐሳብ ያለው ሰው እኛ ሀገር ያለው ብሔር ነው ዘር ቋንቋ ባህል ሃይማኖት ነው ያለው ጠቅላላ። አሁን እዚህ ስታየው እነዚህ ራሳቸው ሐሳቦች አይደል
ዘር ቢሄር ቋንቋ ራሱ አሳውቻለሁ ቢኖሩ ኖሮማ በራሳቸው ይወታላቸው ትኖራለህ ለዘላለም ይቀጥላል አሁን እኮ ውሻ ውሻ ሆኖ ለዘላለም ይቀጥላል ቲማቲም ቲማቲም ሆኖ በግ በግ ሆኖ ሲድ ዘር ላይ ከሆነ አይደንቲቲ ከሆነ እኮ ይቀጥላል ምንም ሳታረገው ላጥፋው ብትል እንኳን ማጥፋት አይችልም አሁን ሰው ዘሩ ምንጭ ሶርስ ስላለው ከሆነ ላጥፋው ብለ ባጠፋ ቁጥር አሁን ይተራ ያሉ ሁሉ ጉዳረገ ብለን እኛ እናስባለን ስካውን ሰውየውን እየጠላን ነው ያለው ሰውየው ግን ያን ሁሉ ጨፈጨፍኩ ብሎ አፈር ነው ዳፈር ተይዳላ ያለውን ስራ ነው የሰራው ሰውየው ራሱም ወደዛ ሄዷል ያን ሁሉ አድርጎ ግን ጭራሽ ሌላ ህዝብ ነው የበዛው አሁን በምንም ጦርነት ተፋ ብለ በኮሮና ተፋ ብለ ሰው ይበዛል ይሄ ማንነት ያለው አጠፋውለው ስትል ይበዛል ጭራሹ አይደንቲቲ ያለው ስለዚህ እነዚህ ያልካቸው ነገሮች ይሉምኩ በምን እንዲህ ምንም የለም እኮ እዛም ላይ ያልኩት ነበር እኮ እዛ ላይ ምንም ቋንቋ እኮ ነው ቋንቋ እኮ በራሱ ምንም አይመጣም እንዲያውን ቅድም ሲጠማ እየጠጣ ነው ጠምቶ እየጠጣ ነው ዝም ብንል ችግር የለው ግን ቋንቋ ሲሆን ውሃ ተላለ እኔ ቀጥሎ ቢሻን ስል ኦሮሞ ልሆን አንተ ውሃ ስትል አማራ ልትሆን ማይ ሲል ትግሬ ሊሆን ነው ወራር ሲል ደግሞ እንግሊዛዊ ሊሆን ነው እሱ ውሃ እንግሊዛዊ ነው አረለው ውሃ ውሃ ነው ሲጣማ መጠጣት ነው አዎ ሲጣማ መጠጣት ነው እንዴት ውሃ ቢሻን ነው ብለ ኦሮሞ ነው ብለ ፓራራማ ተገባለ እንዴት ውሃ አማራ ነው ብለ ይዘ ተገባለ እንዴ አማራ ነው ብለ እንዴት መጣን ግን ወደዚህ ወደዚህ አስተሳሰብ ሰዎች ስንፈጠር ጀምሮ ከሌለ ለክጣሊ ሲወጣ እንደፈልጉ እንደሚሄደው እኛ ስንወለድ ለምን እንደዚህ አይነት አልፋሊድ ለምን እንደው ወደዚህ አይነት አስተሳሰብ የመጣነው አሁን ያለን አስተሳሰብ አሁን ያለን ኑሮ ፍልስፍናችን ራሱ ካፒታሊዝም ሶሻሊዝም እናም ብትለው እንዳለ ከኑሮ ጋር ከምንድነው ከርስ በርስ ካለን ግንኙነት ጋር የመጣ ነውና ለምንድነው ወደዛ ሄድ ነው ታዲያ ያው ይሄድን መስሎ ነው እንጂ አልሄድንም ቆ ለምሳሌም ቢሻን ብልም ሱሃ ቢልም ይሄድን መስሎን እኮ ነው አሁን ቪአር አርገታ ካለ አይደለ ተቀምታ ካለ ኖርማል ነው እንዴልክ ስታረገው የሌለ ባብ ይመጣባል የሌለ ገደል ይመጣል የሌለ ምናምን እምጮኸው ለምንድነው እነት ይመስላል እነት ለሚመስል ግን እውነት ነው አይደለም ውሸቱን እውነት ለማድረግ የተሰራ ስራ ነው እሱ ይሄም ዓለም እንደዛ ነው ባይናችን ምን ነው ፓርላማ ቪአር ነው ኢትዮጵያ ቪአር ናት ዓለም ላይ ቪአር እኮ ነው ያለው ቅድም ያልኩ ባይደን ምናምን አሜሪካ ቪአር ነው ስታወልቀው ለካ አሜሪካ የለም ሶማሌ የለም ዘሴ ምድር ላይ ነው ያለው አውልቀው ለምንድነው መታየው ስታወልቅ እየጮህ ይያል አይተ ከሆነ ድንገት እንኳን አይነን ብጨፍንኩ ያው ሰው ስለማይባድን ነው እንጂ እዛው አይነን ብጨፍን ምን ያረጋል ግን ሰው ቅራሽ አይኑን ብልጥጥ ያለችዋል እዛው አይኑን በልጥጦ ጭራሽ እያየው አይኑን ትበለጥጣለ እንጂ እዛው ዝም ላይ አይኑን ብታጠፋ እኮ የለም ነገሩ ስለዚህ ቪአር ናቸው እነዚህ ውሸትን እውነት ለማድረግ የሚደረግ ትግል ነው እንጂ ቅድም እንዳልኩ እኮ ሰዎቹ አንድ ናቸው አንድ ምድር አንድ ቲማቲም አንድ ድንች በልተው ሹሮ በልተው ቁርስ ዳቦ በዳቦ በልተው ሁሉ አንድ ነገር በልተው ፓርላማ ስገባ ቅድም እንዳልኩ ሰውነት ገብቶ ቢሆን ቅድም ሐሳብ ገብቶ ቢሆን ሀገር እውነት ቢኖር ኖሮ ሰዎች ሆነው ቢገቡ ሰውን ወክለው ነው የሚገቡት ሀገር ነው የሀገር ሐሳብ ይዘት ይላል እንጂ የመንደር ሐሳብ ይዘት ይላል መንደር ሆነ አትልም እዛም ስገባ መሪውም ካለ ደግሞ ሲቀመጥ እንዴት አርገን ነው የምንሰራው ብሎ አንድ ሐሳብ አርገው አይደለም አንድ ሐሳብ ሆኖ ሳይሆን ሌላው ነው የሰፈር የሆነ ሰውዬ ሞቷል አማራ የሆነ ቦታ ኦሮሞ ሞቷል ምናምን ብለ ከሞተ በኋላ ደግሞ ጠብ ከሞተ በኋላ ጥንባንሳ ቆ ነው የሚመጣው ቆ ሬሳ ላይ ጥንባንሳ ነው የሚመጣው ጥንባንሳም ለነገሩ እሱ ጥንቡን በልቶ እንደም ሲሻላል ንጸጸዱ ያረጋዋል ከሞተ ሰውዬ ባይዘው ያንዴ ነው የሚሞተው ሰውዬው በምንም መንገድ ይሁን ሞተ ይሄንን ለማትረፍ ወይ ደግሞ እንዳይሞት ማረግ የምችልበትን ሐሳብ መፍጠር ነው ያለብህ መጀመሪያውኑ ሰውዬው እንዳይሞት የሚያረግ ሐሳብ ሳትፈጥር ከሞተ በኋላ መጥተህ በልብ ትናገር ብትበጠብጥ ሰላማዊ ሰልፍ ወጣ ምናምን ሰላማዊ ብለ ደግሞ ሰልፍ ራሱ ያስቃል ስን ራሱ ሰልፍ ታይለት ሰልፍ ብሎ ሰላማዊ ነው እላ ስለዚህ ፓርላማ ብለ አገር ብለ መጀመሪያ መሰራት አለበት አንድ ሐሳብ መሆን አለበት አገር ኢትዮጵያ ብለ ካለ ኢትዮጵያ ካለች መቼም አንድ ናት አይደል ሐሳብም አንድ ነው መሪውም አንድ ነው ሌሎቹም ደግሞ ሚኒስተሮቹ 20 ሚኒስቴር ቢሆን አገሪቷ የተመሰረተችው በዛ ነው እነዛ ሚኒስቴሮች አገሪቷን በአንድ ሐሳብ ሊመሩ የሚችሉበት ማንነት እንጂ ሲጀመር ኦሮሞ ብለ አማራ ትግሬ ብለ ጨዋታው እኮ ፈርሷል በቃ እነዛን ሰዎች አንድ ለማድረግ እስጌራ ያረግም ራሱ መጀመሪያ የተለያየው ነው ብለህ ተሰብስበህ መጨረሻ ላይ አንድ አረጋለሁ ማለት ሌላ ትግል ነው ታንቀ ነው የምትሞተው አይሆንም እንትኑ ጨዋታው ፈርሷል ስለዚህ ሀገር ነው ያለው ምንም ብለህ ጥቁር አባይም ብለህ በለው ፈልግ ኢትዮጵያ ካስጠላ ምንም ማለት ይችላልኩ ዝም ብለህ ለማለት ስለሆነ ሱዳንም በል ምንም በል ምን የተፈጠረው ስርዓት ለመጠቀም ቆም ዝም ብለህ ብታይ አባይ ላይ ያለው አሁን ጭቅጭቅ በጣም ያስቀጭቅጭቅ
ወደዛም ያለው ሱዳን ተብሎ ነው እንጂ ሰው ነው። ወደዚህም ግብጽ ተብሎ ወደዚህም ኢትዮጵያ ተብሎ ሰው ነው። ምድር ላይ ያለው ውሃ አለ። ውሃው የማንም ነው ብሎ ተጣልቷል። ምንም ቀን ውሃው ይፈሳል። የሚፈሰውን ውሃ ከግብጽም ከሱዳንም ከኢትዮጵያም ገበሬ ሰብስበ ሀዲድ ሰርተ ባቡር በዚህም በዚህም አርጋ የአባይን ውሃ ገድበ ሰርተ ለአፍሪካ ህዝብ ምግብ ማቅረብ እንጂ የኔ ነው የኔ አይደለም። የህፃናት ድሮ ጎርፍ ሲሄድ እየከተርን እንጣላለን። ውሃው ከተርና ከላይ ከከተርኩብ ከታች አልመጣልኝም ብለ እንደ ግብጽ ትጣላለ ከታች ሆነ ማለት ነው። ከዛ ስንጣላ ያ ግድቡ ይፈርሳል። ይችን ሀሳብ ይዘ መጨቃጨቅ ፖለቲካ ተብሎ መከራ ማየት ምን አለበት? ገበሬዎቹ ወደዚህ ቢመጡ የግብጽ ገበሬዎች እነዚህ ቢመጡ ምን አሁን ይሄ ጥፋት አለው? ይከብዳል። ያሁን ደስ አይልም ሀሳቡ ራሱ ሰብሰብ ብሎ መስራት በቃ ነፃ እኮ ነው የሚያደርግ እኮ ምንም ጥበቃ የለው ምን የለው። ትመጣለህ፣ ቲማቲም፣ ድንች ለጦጣ ይተርፋል። አፍሪካ መመገብ ትችላለህ። በቃ ምንም ማድረግ ይቻላል። ውሃው እኮ እንዱ ሜዳ ላይ ዝም ብሎ ሲሄድ እኮ ነው የሚሄደው። እዛ ድንገት ገድበውት ነው የሚያገኙት። እዚህም ደግሞ ገድብ አጨርሰውም እኮ ውሃው አጥለቅልቆ ነው የሚወስድ። በቃ አይቻልም እኮ አሁን ከዚህ በኋላ ምን ታደርገዋለህ? በላይ ፈሶ ይሄዳል። ጣራ ድረስ አታደርገውም እኮ ነገሩ። ስለዚህ ጥያቄ ልጠይቅ፣ ስጋና ነፍስ የሚባሉ የተለያዩ ነገሮች አሉ ለታስባል እንዴ? አሁንስ ነፍስ ለብቻ ታሳየኝ? እኔ ጠይቁ ነው ጥያቄን በጥያቄ መመለሳችሁ? አይ ለመሰለ ለአንተ ወደፊት እንትን እኮ እየሰፋ እንዴ ሁለታችን እንዴም ብለ የኔ ብቻ በመለስ የኔ እውቀት ነው የሚሆነው። እሺ ካንተ የኔ ዴፊኒትሊ ይለያያል። አዎ ሁለቱ። አዎ በምን መንገድ? በምን መንገድ ስትል ያው ስሞት ስጋዬ አለ እኔ ነፍሴ ግን የለም። የሞከረው ታውቃለህ? ሌላ ጥሩ ጥያቄ ግን አንተ ነህ ጠየቅ። አይ ሌላ ነገር ውስጥ ይከተላል። የኔን ብመልስልህ የኔ እውቀት ይሆናል። እኔ እንዲሆን አጽናም ወንድሜና እኔ አሁን የሆነ እንደ እንትን ለፍልፌ መሄድ አልፈልግም። ወንድሜ ስለሆንክ እውነተኛ እውቀት መያዝ አለብን። እንደውም አንተ እንደውም የሆነ መጽሐፍ ላይ ምን ይላል መሰለህ? እዚሁ ባይብል ላይ አንተ ሰነፍ ብሎ ነው የሚጀምረው። ነፍስን ከስጋ ለይተ ማሳየት ትችላለህን ይላል። ስጋን ከነፍስ መለየት ይቻላል? አሁን ራሱ በጽሁፍ ስለነገሩ ነው ስጋና ነፍስ ብለው ነገሩ። ጥያቄ ልቀይርልህ። እሺ የሰው ልጅ ከመሆናችን በፊት ምን ነበር? የሰው ልጅ ነው። እሺ ከመፈጠራችን በፊት ነው? አካል ኑሮን ከመወለዳችን በፊት ራሱ ነው። መንፈሳዊ ማንነት አለን ብለህ ታስባለህ? የለም፣ መንፈሳዊ ስጋ የሚባል የለም። ለምን የሌለ እንደሌለ ታውቃለህ? የምትለየው ጎራ አይደለም፣ የምትለየው ነገር የለም። አካል ነው። አሁን ሰውነት አካል ላይ ያሉት እነዚህ ብልቶች ሁሉ ላዩ ላይ ነው ያሉት። ለብቻ መለያየት አይችልም። መንፈሳዊ ስጋዊ ብለህ አትችልም። ስለዚህ ነገርየው አንድ፣ ይሄ ስጋውም ራሱ ነው መንፈስም ራሱ ነው፣ ባለቤት አለው። ክሬት አድርጎ የዛ የመኖሪያ ስለሆነ መለየት አይቻልም። አሁን ለምሳሌ እኔ እጄ ዛሬ ስላስጠላኝ ጥየው ልምጣ ብል ቤት መጣል አልችልም። የሚለያዩ አይደሉ። ከስጋቸው እንወጣለን የሚሉ ሰዎች ከስጋችን ወጥተን ሌላ ቦታ ደርሰን በመንፈስ ዳይሜንሽኖች፣ ሌላ ዳይሜንሽኖች አይተን እንመጣለን የሚሉ ሰዎች አሉ። መንፈስ ከሆነ እኔ ልጠይቃችሁ፣ እናንተ መንፈስ ከሆነ ጂኦግራፊካል ቦታ አለው ነገር አለ? እዛኛው ላይ ያው በጂኦግራፊ የተገደበ መሄድም የለም መንፈስ ዓለም ላይ ሲጀመር። መንፈስ ዓለም ከሆነ መሄድም መምጣትም የለም። እንደው እንደ ባለ አይምሮ እነሱ እንደሚሉት ብንቀበል፣ ባንቃወማቸው ብንቀበል፣ መንፈስ ዓለም የለም። ንፋስ አይመጣ መሄድም ያን ቅድም እንዳልከኝ የትም ቦታ እናገኘዋለን ኦክሲጅን እየተንቀሳቀሰ እንዲሁ እንደው ብሎ እንኳን አሁን ክርስቶስ እንደ ምሳሌ ተብሎ እንደዚሁ ለሚጠይቁ ሰዎች ሲያወራቸው ከመንፈስ የተወለደ መንፈስ ነው አላቸውና ንፋስ ከየት ወዴት እንደሚሄድ እንደማታውቁ ከመንፈስ የሚወለድ እንዲሆኑ አይታወቅም። የሰው ልጅ ደግሞ ጥረቱ የማይታወቅን ነገር በማወቅ ነው ጊዜውን የሚያጠፋው። የማይታወቅ ነገር በዚህ አይምሮ የማታውቀውን ነገር እኔ ሳልኖር እንትኔ ልብ ተፈጥራ ያቺ ቁራጭ ስጋ ማህፀን ውስጥ ያቺ ልብ ተፈጥራ ከዛ በኋላ ስር እየወጣ እጅ እግር እየመጣ ከዛች ያቺ ልብ ህይወት እየሰጠች ይህንን አካል ስታመጣ በሌለውበት አይምሮ እንኳ መጨረሻ ላይ ነው የሚሰራው። በዛች እንደዛ መጨረሻ ላይ በተሰራ አይምሮ ያቺ ያመጣችኝን ልብ እንደዚህ ነች ብዬ ለማለት አስቸጋሪ ነው። ይህም ለአይምሮ ነው ማወራ ለእንትኑ እንጂ የሚመጣው ያፈሳሽ ምን እንደሆነ አይታወቅም። መብልቃት አምጥቶ አንድ ፈሳሽ ቁጭ አድርጎ እዚህ ውስጥ እግር አለ ቢሉ ታምናለህ? ጥፍር እዚህ ውስጥ አለ አጥንት አለ ቢሉ ምን ብለህ ነው አሁን ዝም ብለህ ብታይ? ይሄ እኮ በጣም እኮ ይሄንን በአይምሮ ነገር ለማምጣት አስቸጋሪ ነው። አይምሮን የሚያመጣው ራሱ ያፈሳሹ ስለሆነ ይሄን አካል የሚያመጣው ራሱ ስለሆነ ያፈሳሽ በራሱ እንዲህ ነው ብለህ የምትለው ጉዳይ አይደለም። ስለዚህ አሁን አንዳንድ ሰዎች ከአንተ ሀሳብ ጋር የሚስማሙ ስጠይቅ እኛ ስፒሪቹዋል ቢንጎች ነን፣ ፊዚካል ኤክስፒሪየንስን አሁን እየተጫወትን ያለን ወይም መንፈሳዊ ማንነት ያለን ሰዋዊ ተፈጥሮን እየሞከርን ያለን ተፈጥሮች ነን ብሎ የሚናገሩ ሰዎች አሉ። እንግዲህ እንደ አባባል ሰው የሆነ አለ
አንድ ስለሆነ ሌላ ሰው ያርግ ያለው ማለት መብቱ ነው እምንላቸው ነገሮች ወደዚህ ምድር በማለት ያመጣሩ ነገር የለም አሁን በንግግር በድምጽ በቋንቋ ወደዚህ ምድር ምንም ዝም ባስገብተን አናቀም ዝም እንኳን ቆሻሻ ነው ይፈጥረው ሰው ለፍልፎ አብርሃም በለው ሊንከን ማል በለው ዓለም ላይ ለፍልፎ ጠቅላላ ብጨምቀው አንድ ነፍስ ያላት ነገር የፈጠሩት ነገር የለም የለም በቃ ስለዚህ ባይ ኔቸር ሁሉም ነገር ክሬት ተደርጎ ተፈጥሯል የተፈጠረው መኖር ሲያቀተው ሰው የሚባለው ፍጥረት ሌላ እንዲነኝ እንዲያደለው ምናምን ይላል ደሞ ራሱን ይለያል እንዲሚሉ ሰዎች ይሉ ምን ነው አንተ ነን እኛ ተፈጥረን ቢሆንስ እንደዛ አሁን አንዳንድ እሺ ሲሙሌሽን ቲዮሪ ላይ ምን ይላሉ በጣም የሰው ልጅ አድቫንስድ ሰው ልጅ ሊሆን ይችላል ሌላ ተፈጥሮች ከሰው ውጪ ያለ ስማርት ይሆን ኮንሺየስ ይሆን ቢንጎሽ ሊሆን ይችላል በጣም አድቫንስድ ከመሆናቸው የተነሳ እንደ ቨርቹዋል ሪያሊቲ አይነት ይሄንን ቪአር ፈጠሩ እና እኛ የዛ ተጫዋቾች ነን ሚሉም ሰዎች አሉ። ገብቷል? አንተ አሁን ያን እንዴት ታየዋለህ? እኔ አሁን እነዛ ሚሉ ሰዎች ያን ይላሉ ያ ነገር አለ አሁን እኔ ነኝ ያለው እዚህ ኤግዚስት አርጌ ነኝ ያለው። አሁን ጌም ላይ ያለው ሰውዬ ለምሳሌ ጌም ስንጫወት አንተ ታውቃለህ ጌም ላይ እንደሆነ ጌም ላይ ያለው ሰውዬ ግን ጌም ላይ እንደሆነ አይደለም ያውቀው አይደል? ኦኬ ጌም ነን ምናምን ብለህ እንደሱ የምትለው ያዛ ላይ ሲማታ ጌም ላይ እንዳለ አቀም አይደል አሁን ኒኩ እንዲያቃለኩ ማቀው ምንድነው ማቀው ምን አለ መሰለ እንዴ አሁን ሞተው ምገበው የሚሰማኝን የሆነ ሰንበዲ ሌላ ሰውዬ ነው ስለኔ እየተሰማው ምተኛው ሰሚርበኝ ይታቃለ አ ሌላው ሰው ያርጎኝ አይ እኔ ምልህ እንደው መሰለ ሲርብ የሆነ ክፍል እንዲርበኝ አርጎ ብሎ አይደለም አው ፕሮግራም የተደረከው ለሆነ ያል ጊዜ ካልበላ ትራባለ you know yonal gize kaltegna tdekmalle manamin metegnat allebe yonal gize kaltatabun yone taren mawtat njemirallen su meche ne jemraw media na manamin so mawtat aw wede getaru sitted manim ne koy ay manim neger sibelalu nessu koy sayin neger ene yinorkubet be lijinete yinorkubet getar akabay manamin no lingere eshi dikamen ene ahun mile sew negrunyal merahaben tematen ራሱ ረሃብ የሚባለው አለ እንዴት ምግብ ጋር እንደሚወስደኝ አላቀም በላለ በተጣለው ሱ ፕሮግራም የተደረገ ነገር ነው ጭንቅላቱ ማን ያረገብ ማን ኖሮ ጌም ላይ ስለሆን ከገን አጣቀው ኦይ አአ እንዲም የሆነው እኮ ይወለ ጌም ለማደግቁ ከጌሙ በስተጀርባ ጌሙን የሚያንቀሳቀስ መኖር አለበት ፐርሰን ግንኛ ጌም ውስጥ ለሆነና አናቀማ ማን እንደሆነ በስተጀርባ አሁን አንተ ሳን አንድሪያስን ተጫውቷል ለምሳሌ እዛ ላይ ሲጂ አለ ሲጂ የሚባል አንድ ካራክተር አለ አንተ ነህ ሲጂን የምታጫውተው ሲጄ ግን ሲጄ እንደሆነ ነው የሚያውቀው አሁን እዚህ ጋም ታሪኩ እንደሆነ ነው የሚያውቀው ግን ታሪኩን የሚያጫውተው ሌላ ነገር ኔቨር አሁን ይሄንን እንኳን ያወቀው ያንን የሚያጫውት ክሬት ያረገ ሰው እንዳላውቀ ነው ሰው ይዋል ያን ክሬት ያረገ ጌሙ ስላለ ጌሙም አለ ጌሙንም ይሰራዋል ያም ነገር እንዲ ከሆነ አንተ እንደምትለው ከሆነ ሃይ ኮፒ ከሆነ ሰሪው መኖር አለበት አብሮ ቢኖርም አናቀም ነው ማለት ምክንያቱም ሲጄ ኮድ እንደተሰራቀ እንዴት እንደተሰራቀ ጌሙ ውስጥ እንዳለ ነው አሁን ለምሳሌ ምንም ሲሆን ምንም አይነት ስሜት የሌለ እንዲ ካልከቆ ከኔ በፊት ያንኛው አንተንም ታንቀሳቀሰው በማሽን ነው በመናምን ነው ማሽን የለም ከኔ ጋር ልበርግ ወይ ነው ውስጥ መኖር አለበት ያንተም ተለው ለማሰብ ልቀበል አንተ ልቀበል እኔ ውስጥ ኖሮ ከሆነ ወንደርፉል ልብ አይነ መናምን ማለት ያ ማሽን ናች በጣም አድቫንስድ ሆኖ ብሩክ አይ ግን አይ ሃቭ አ ኳስቸን እሺ ጌም ባይፈጠር ኖሮ የመጀመሪያውን ይሄ ፍልስፍና ይፈጠር አይፈጠር እኔ እንደውም ሲጀመር ጌምንም እኛ ይፈጠርንበት ምክንያት ያ ነገር እንዳለ አይደለም አሁን ጌሙ ምኑ ቴክኖሎጂ መጥቶ ነው ከቴክኖሎጂ ውጪ ወኘ ነገር የነበርኩ ቢገባ ኢኖሰንት ወኘ ይሄን ያረኩት ነው አሁን ደግሞ አደኩ በእያንተ ምትላቸው ነገሮች ብዙ ነገር ተጭኖ ቢ ሳይንስም ተምሬ ምንም ተምሬ አንተ ምትላቸው ነገሮች የሆነ ጊዜ አረጋቸው ነበረ አሁን ላይ ደግሞ ሲገባኝ ወደ ኢኖሰንት ወደሆንኩ ተመለስኩ አግኝተኛል የሆነ የኔው አይነት ሁለት ግራግር የሆነ ሰኞ ማክሰኞ አብሮ ሲጫወት ሆነ ቦታ ሄዱ 7 ዓመት ምን እንዳረጉት አይታወቅ ዶክተር ነኝ ብሎ ጥቁር መነጽር አድርጎ መጥቶ እንደዚሁን እንደዛቱን ሞታለ ሳምንት ቀርቷል የሚለኝ ሰውዬ እሱ እኮ ነው ካራክተሮቹ እነዛ ናቸው ይሄ ሰውዬ ናምኜ ነበር የሆነ ጊዜ ሳስበው ይሄ ሰውዬ አንደኛ እኛ ጋር ምንም ከራሳችን የለም የሆነ ጭነውበት ነው ኤግዛክትሊ ስለዚህ ተጭኖ ከፋይሉ ላይ ያገላበጠ እንዲነ ሲለኝ እኔም ደሞ ስለሰማሁት እታመማለሁ ምቻቪ ያለብብ ይለኝ ካንሰር አለብ ሳምንት ቀረስ ይለኝ ራሴን ካስገዛውለት ያ ሰው የሚለው ነገር ላይ ይሰራል ካላስገዛለት ግን አይሰራም ምን አግብቶ ያውን ዛሬ ላይ ለምሳሌ ክሊኒክ ሳይሄድ ታሙ ይሞታል ምን እንደታመመሳቅ በቃ የተፈጠረው ግን እሱ አይቀር ዶክተሩም ይሞታል አታክም ይሞታል አሜሪካ ሜድ ምንም ተደረግ ሰውየውም ይሞታል ዶክተሩ ነው ምን ይዳለ አትራፊም ተራፊም የለም
አሁን ለሄ ሲገባ ድሮ ግን አትራፊ ያለ ይመስላል ተራፊ ነው ይመታል ስኮን ያልስ ተርፋል አይመስልኝም እንደውስ ከመጨረሻው ምንድነው አይ አንተ አሁን ለምሳሌ አንተ ነክተ ነው እንጂ እኔ ድሮ በነበረው ዶክተር የምሬ ነው ማለት ስታከም ወይ የሆነ ጠበል ሶስት ወይ የሆነ ገበቻ ተብዬ ማለስ ከመጨረሻው ማልሞት ነው የሚመስለኝ የኔ ስሜት ነው ምናገር ኦኬ በዛ ጊዜ ስተርፍ በቃ ሁሌ ተረፍኩ ነው የሚመስለው ግን እንዳልከው ለካ ቆይቼ ይላል ኦፍ ኮርስ ስለዚህ ምን ተረፍኩ ይባላል ልክ ነህ ግን አሁን አንተ ወደዚህ ይታ እንድትመጣ ያረጋ ምንድነው አሁን ቀድም ፓስተርነት ኑሮን አሳልፋል ከዛም በፊት ሌላም በሌላም እምነት ላይ አሳልፋል ወደዚህ ያመጣህ ግን ምንድነው ምንድነት ነው የነቃው ይሄን መጠየቅ ስንጀምር እኔ ብቻ አይደለሁም ከተለያየ አይማሉ ከተለያየ የሆነ ነገር የመጡ ሌላም ወንድመቶች አሉ መተው ኖርማል እንደዚህ አይነት እንዲቤት ዘክተን እናወራ ነበር ስናወራ ማለት ከተለያየ አንግል ከትምህርት ታወራለህ ከሃይማኖት ታወራለህ ከፍልስፍና ከመሲወራ ሲወራ መጨረሻ ላይ ነገሩ ሰንበዲ የሆነ አንድ ፓስተር የሚያስተምር አንድ ቄስ አንድ ሼክ የሚያመጣው ነው ተለም ለካ ሌላ ልዩናቸው ተብለው እነሱ በራሳቸው ከ አንድ ቄስና አንድ ፓስተር ብታቆም አንድ ሼክ ብታቆም እነዚህ ሰዎች አንድ ናቸው ብለ በምንም ታምር ልታስባችሁ ለምንድነው አንድ ግሩፕ ቆንክ ተላይተንም ተነው ምንድነው ተብሎ መጠየቅ ተጀመረ በእነዚህ በሚባሉት ውስጥ አለፈን በሃይማኖት ውስጥ በትምርቱ አለፈን በምኑ አለፈን የፍልስፍና መጻፉ የተነቡ ምና እኛ ግን ልናርፍ አልቻለን ታያ ልናርፍ ስላልቻል ወደ 3 አመት ይሆናል ለዚህ ዲስከስ ያረግነው ጠዋቱ ለሳስራ እንገባለን 11 ሰዓት እንወጣለን 12 ሰዓት እንገኛለን ለሊቱ እስከ ለሊቱ 10 ሰዓት ምናምን ወደ 3 አመት ሳናቋርጥ እንደዚህ ፌሎሺፕ ነበር እንደዚህ አይነት ዲስከስ ኦፕን የሆነ ማለት ነው ማንንም የማንንም የበላይ አይደለም ተሰብስቦ ነገሩ ሲወራ ከእያንዳንዱ ሰው ውስጥ የሚወጣው ነገር ሁላችንም ወደ ሶርስ እንድንመለከት አደረገ ስናይ ከዛ በኋላ ነገሩ እያንዳንዱ በራሱ ያዳብረውም አለ ምንም ያላለ አሁንም ብዙ በዚህ ነገር ውስጥ ነቅተው ያሉ ወንድሞች አሉ ስለዚህ ያልነቃውም ሰውዬ ውስጡ ሲዱ ስላለ ባይነቃም አለ ቢነቃም ደግሞ ከነቃ ተጠቃሚ ነው የምትሆነው ተጠቃሚ ምንድነው የምንም ነገር እዚህ ያይምሮ ባህሪያት ሆነም ማንንም አይጮትብህ ማንንም አያስፈራራህ እንዳልኩ ማንንም ተነስተው ጣተን ክባር ጋር 666 ነ 77 ነ 88 ነ ያለ ማንንም አይለፋደድብህ ማይጮህብህ ቢያንስ ከሆነ ሀገር ገና የሚመጣ ሰይጣን አለ ብሎ ቢል ዲኮች ሀገር እየገባል ይያሉ ነው ቆራ እንደ ቃየት ይጫነ ምን አይነት መፍዙዝ እኮ ምን አይነት አይምሮ እንዳለ ራሱ አይ እንደዚህ የሚያወሩት እንኳን ያው ሚዲያ ላይ ህዝቡን አመለካከት ስለሚያቁት እይታ ለማግኘት አይ ማስፈራራት አይመስለኝም ጄኒውሊ ያምንበታል ይያስባል ለክ ራሳቸው ያምንበታል ግን አሁን አንተ ለምሳሌ አንተ የምታወራው ፕሮባብሊ አውቀዋለሁ የትኛው ሚዲያ እንደሆነ እንደዛ ያወሩ እና ገብተ ቻናላቸው ላይ ገብተ ብትመለከት ስለ እንደዚህ ነገር ማውራት ከጀመሩ በኋላ ቪዋቸው በጣም ስለ በአንድ ሺህ ጥፍ ምናምን ነው የጨመረላችሁ በዛው ቀጠሉበት እናንተ አሁን ተሰብስባችሁ ስታወሩ ሐሳብ ስትለዋወጡ ስታንሸራሽሩ አሁን ያላችሁበት ደረጃ ደርሳችኋል አሁን ያላችሁበት ያመለካከት ሌብል ሲመስለኝ እኔ ሃይማኖትም ሲጀምር እንደዛው የተወሰኑ ሰዎች ሐሳብ ያንሸራሽሩ የተስማሙበትን ሐሳብ ሰው እየጨመሩበት እየበዙ የመጡት የእናንተም ወደ ሃይማኖት የሚሆን ቻንሱ ሊሆን አይችልም ነው ምን አይ አይደለም ይሄን እኔ እንጠይቀኛው እንደሱ አይነት ጥያቄ ሲጀመር እዚህ ጋር ማንንም ባለቤት የለው እንዴ ሌላ ሃይማኖት ፎቶ ለጥፎ ነው የሚጀምረው የምንድነው የሚያዋይ ምን ልትሆንም ትዋይ ፎቶን ይለጥፋል ተገባለ በሷ ሐሳብ ተረግጠለም ጥሩ ነው ሌሎቹ ሲጀምሩ አሁን ዝም ብለ ሃይማኖት ጀማሪዎች ስታይ እስላም የምንም አንዳንድ ሰዎች ስታያቸው ናቸው ከዛ እሱን ሐሳብ ነው በቃ አለቀ ፓስተራችን ነብያችን እያልክ ትኖራለህ ቢሞትም ሰውየው የዛን ሐሳብ እየተከተልክ ትቀጥላለህ እንጂ ይሄንኛው ጄኒዩን አንተ ምንም ሙሉ ክሬት ያረጋናል ሙሉ ነን ወይም ደግሞ አሁን ምን ልጅ ልበለ አሁን አንተ አባታችን ምትሆንኛ ልጆች ብነው ሶስታችን እኔም ለኔም አባት ነኝ ለሱም አባት ነኝ ዘሴም ነን ሶርሳችን አንድ ነው እዚህ ላይ ማንንም መጥቶ ሃይማኖት መስርቶ ዶክትሪን መስርቶ ልጅና አባት ቤተሰቦች ዶክትሪን የለም ማንንም የበላይ ማንንም የበታች የለም ዘሴም አይነት የህይወት ስርዓት ነው ኦቶሪቲ ነው ያለ ነጻነት ነው ያለ አንድ አይነት ነው ሰዎች ራሳቸውን አይደንቲፋይ ማድረግ ያጀምሩ ለምሳሌ እኛው ሐሳብ ለኛ አዲስ ነው ብለን ብናስብና ካንተ ጋር ቁጭ ብንል ወይም ከናንተ ሰርክል ጋር ቁጭ ብለን ብናወራ at some point ያ ሰርክል ትልቅ መሆኑ አይቀርም የተለቀ ሲመጣ ደግሞ ያ ነገር at some point የሆነ አይነት ነገሮች ቢደረጉ ሊኖር ይችላል ለምሳሌ ስትተሰበሰቡ ቡና ልጠጡ ትችላላችሁ እነት ነው ኦር ደግሞ የሆነ ወረቀት አውቅ ደግሞ እንጠጣል እሺ ኦር ወሃል ሊኖር ይችላል የሆነ ሰው ሊኖር ይችላል ያ ሰው የበዛ ሲመጣ የዛ ቡድን የዛ ስብስብ
አንድ መገለጫ ነገር ይሆንና የበዛችሁ ስትመጡ እናንተ ብቻ አትሆኑ በጣም በሺ የሚቆጠር ሰው ሲሆን በየሰፈሩ ሊሆን ይችላል ስለዚህ በየሰፈሩ ሰው ሲበሰብ ያ ቡና መጠጣቱ እንደልም ሊደረጋ ስለዚህ እናንተ ወደዳችሁም ጠላችሁም እናንተ ሃይማኖት ሃይማኖት ቡና መጠጣት ይሆናል ኮቶን ኮታ ቡና መጠጣት ይሆናል ወይም ሌሎች ነገሮች ብታረጋጋችሁ ነገሮች ደስ ይላል ስጋት ደስ ይላል እንግዲህ አሁን ይሄ ረጅም አመት ሆኖናል ምንም ነገር ሊሆን አልቻለም እነዛን ስለምን ተጠቀመበት አይጠቀመብንም ከተጠቀመብን ልክ ነው ቡናው ከተጠቀመብን ጠረጴዛው ከተጠቀመብን እኛ ወጣነው ምናወጣው ነገር ከተጠቀመብን አንተ እንደምትለው ነው የሚሆነው አሁን ግን የምንም ባሪያ አይደለንም ይታያ ነፃ የወጣ ሰው አርነት የወጣ ሰው አይደንቲቲ ያወቀ ሰው ውሻቆ መቼም ብዙ አመስቆ ይቆ ድንገት ድመት ሆናል ብሎ አይጸልይ ድመትም የሆነ አመስቆይ አበላለኝ አላማረኝም ዘውል ሆኖ አትል ይሄ አይደንቲቲ ሲድ ላይ ሶሪ ዘር ላይ ምንም አይሆንም ይሄው በቃ እኮ ከዘፍጥረት ጀምሮ በቆሎ በቆሎ እኮ አይደንቲቲ ላይ የሆነ ቦታ ላይ ኮላፕስ አያረግም ሪሊጂን ከሆነ እኛ ቀድም እንዳልኩ አዋጥተን ያመጣነው ሐሳብ ከሆነ አንተ ልትቀወሙ ይችላል የተሻለ ሐሳብ ተማ ይችላል ትገነጠላለህ አሁን ሃይማኖት በማለት ይሄ ነው ከዛ ደግሞ እሱም የሆነ የተለየ ሐሳብ ግን ጥልጥሎ አሁን ለምሳሌ አጭር ቃል ብነግር ማርቲን ሉተር ነበረ ካቶሊክ ውስጥ አያቸውና መንግስተ ሰማይ የመግቢያ ቁልፍ የጴጥሮስ ምናምን ይሸጣል ምናምን ሲባል አይ እንዴት በቁልፍ አይደለም በማመን ነው በመናም ብሎ ፕሮቴስት አርጎ ወጣ ሰውየው ከዛ ሲወጣ ካቶሊክ ነው ፕሮቴስት ያደርገው ከዛ ሱ ሲወጣ ሰውየው ተከተሉት ከዛ ቀጥሎ ደግሞ ከሱ ተቆርጠው ደግሞ የሆነ ምናምን ወንጌል ምናምን እንትነን ይያሉ ከዛ ደግሞ ቅድስናም ያስፈልጋል ጥምቀት ይያሉ እየተቆረጡ ወጡ ፕሮቴስት ያደረገው የሆነን ድርጅት ነው እንጂ ፕሮቴስት ያደረገው የሰው ልጅ ጣላት አለ አሁን ቅድም እንዳለው ሽንገላ ወይ ሰይጣን ነው ብሎ ከሌላ ከእውነት ከሰው ልጅ ሁሉ ጣላት ጋር ያ ጣላት ነው ብሎ አይደለም የጀመረው ከራሱ አይነት ሰው ጋር ነው የተቃወመ የራሱን አይነት ሰው ነው ኦርቶዶክስ ውስጥ አለ ሰው ይቃወምና ተሐድሶ ይላል ራሱን አደስኩት ይላል ምን አሁን ይብታደሰው ራሱ እኮ ታደስኩ ብለ ታድሶ ብለ ተወጣለ ከታድሶ ደግሞ ገንዘብ አለስማማ ሲል ደግሞ ባለራይ ነኝ ብለ ፎቶን ተለጥፋለ እያለ ቢዝነስ ነው የሚሰራው አረጋዊን ሰበስባሉ ተላለ መልካም ወጣት ክፉ ወጣት ተሰበስባሉ ተላለ ጣት እየሰበሰበ ትንጫጫለ በየቦታው ላይ የቃሜ ያጨሰሰው ሰብስበ ያጨሰሰው ሲቅም የኖረውን ሰው ይምስክር ብለ እንዲቅም ነበር የሚሰው ምስክርነት ነው እንዴ ምስክርነት እኮ ሰው ኖሮ ተለውጦ የመንፈስ ህይወት ፍሬ ሲኖረው ነው እንጂ የሚያጨስን ሰው ያንድ ቀን ሚዲያ ላይ አውጥተ ዝም ብለ አጨስ ነበር ምንድነው የሚያጨሰው በሚዲያ ስለተናገረም ስክርነት ነው እንዴ እኛ ሀገር እኮ መንግስት ሌላ ስራ በስቶበት ነው እንጂ ማሰር አለበት ሚዲያውን እያየኩ አያቴን ይገደልኩ እናቴን ገደልኩ ሚሊዮን ሰው እኮ ይዛም ይሰበሰበው እኮ አጨስኩኝ እነዚህ ነው አሁን ቢኖር መታሰር ነው ያለባቸው እንጂ ሃይማኖት አይለውጠውም ሃይማኖት ለቢዝነስ ነው አንድ ሺህ ብር አስቀብሎ ያስመዘግባል 3 ቀን አተራብልቷ በራል ከዛ ወደ ቤት ሄደ ምን ትለውጣለ ሆነ ቦታ ሄደ ተመልሰ ነው የምትመጣው እኮ አተርበልተ ስለዚህ መጨረሻ ላይ ምኑን ነው አንተ የምትለወጠው እንኳን መንፈሳዊ ልትሆን ቀርቶ ኮብልስቶን እንኳን 6 ወር ነው ሰልጠነ ራሱ ምን ለምደው ኮብልስቶን ለመስራት ስለዚህ ህይወትን ለመለወጥ ደግሞ በሶስት ቀን የጨዋታ ጥባጥብ የጨዋታ ነው ስለ ሞቲቬሽናል ስፒከሮች አሁን በአገራችን እየበዙ እና ጸበል እሱ መብት ነው እሺ ከዚህ ነው አንጣብ ይደረግ ሲጀመር ምንም የሌለውን ሰው የሞቲቬት የምታረጋጉ ብለናል ምን ያርግ ብለ ነው ለምሳሌ አሁን ለምሳሌ በአለማዊ አኗኗር ስናስበው ሱስ ያለበት ሰው ወይም ገንዘብ ያላገኘ ሰው ድህነት ውስጥ ያለ ሰው መለወጥ ይፈልጋል ገንዘብ ማግኘት ይፈልጋል ህይወቱን መምራት በትክክል መምራት ይፈልጋል ሰው እንደተስማማበት ትክክል ማለት ነው እና እንደዛ የሚያደርግ ሰው የሆነ አይነት አምሮ ምንድነው አረዳድልኝ ያለው ስለዚህ ከዛ ወጥቶ ወደ ተሻለ ቦታ ለመድረስ ሲል ሞቲቬት ሊደረግ ይችላል ሊነቃቀ ይችላል የተለያየ አክቲቪቲ ሰርክሉ ሊለውጥ ይችላል ያለበትን ምናምን እና ከዛን ግን ለምሳሌ ሱስ ውስጥ የነበረ ሰው ምናልባት ሰርክሉ ሲቀየር የተሻለ ሰው ሊሆን ይችላል የተሻለ ምንድነው አሁን ሱስ ይዞኝ ነው ጫት እየቃምኩ የጫት ባሪያውኝ ከሆነ መጥቼ ደግሞ የገንዘብ ባሪያ የሥራ ባሪያ መሆን ከሆነ እኔ ነፃ አሁን ለምሳሌ ባርነት ፈረንጆቹ አሁን 24 ሰዓት ይሰራሉ አዲክት ናቸው ራሳቸውን ይያነቁ ይገላሉ በስራ ይታወቁ ናቸው እዛ ሀገርም አሁን የማነቃቂያም የምንም እንትን መስጣቸው ሰዎቹ ነገሩ ላይ ያሉበት መስክሬት ማድረግ ይችላል አንተ ጫማ ሰራን የማሰራ ይፈጥራሉ እዚህ ምንም መፍጠር የማይችል ሰው ይራቁት ነው የሆነው ሰው ያነቃቃለው ይያልክ እንደዚህ በለበል የኔ ነው በል እንደዚህ በል ትራ እንደዚህ በለው መልካም ነው በል ምናምን ቀን ተለጥፈጥራ ወዲን ነው ጠርተ ምን ሁሉም ንብረ ያለው እዚህ የሰው መኪና ጠርተ ማን ይችላል የሰው ቤት ጠርተ ሁሉም ካርታ አለው ምንድነው አነቃቅተህ የምታስጮኸኝ ሌላ ሀገር ላይ እኮ እንደዛ በለ እኮ ቤት የመፍጠር አቅም አለ መኪና የመፍጠር አቅም አለ ክሬተሩ አለ ትምህርቱ ከራሳቸው ነው
እኛ ሀገር ላይ የምን ያንቂ ደውል ያንቂ አንደበት ያንቂ ጭንቅላት በለብትል ነቅቶ ምን ሊሆን ነው ሰውዩ ከነቃ በኋላ ያንን ምን ልታዩ አድዋ ወይ ምናም የሚባል መኪና ይፈበርክ ይሆናል እንዴ አይነት ሐሳብ ያለው ሰውዬ ራሱ ነቅቷል እኮ ጀመረ ሲጀመር ቴንክ ዩ ብራ ሲጀመር ነቅቷል እኮ አሁን የሚሉ ሰዎች አንደኛ ገንዘብ ለመሰብሰብ ነው እኛ ሀገር ላይ በአጠቃላይ የሚሰራው ሁሉም ነገር ሃይማኖቱን በለው ምን እንደው ፖዚቲቭ ቲንኪንግ በለው ምንም አንቂ ምናምን በላቸው በአጠቃላይ ራሳቸው ነው የሚያደልቡት የሆነ ቦታ ላይ ሄዶ ይጠፋል ጮጮ ጉሮሮ ሲሰነጠቅ ሐኪም ይከለክለዋል በቃ ሲጮ አንደበታቸው ሃይማኖት መሪዎችም ነው ለማስከረል ብዙም አቃቸዋል እኔ ነበርኩበት ተከልክለዋል እያንዳ አሁንም አንቂ ብሎ ጮጮ ምጮ ያው ቀባት ይበዛበት ዘይት ይበዛበት ምግብ ለመብላት ነው የሆነ ገንዘብ ለማግኘት ነው መኪና ለሲነዳ እሱም ይሰለቸዋል ሌሎችም ይከለክለዋል በቃ እዚህ ላይ የሆነ ሰውዬ ማንገስ ነው እኛ ጋር ያለው እንጂ ቀድም እንዳልኩ ኢንዲቪጁዋል ያንዳንዱ የመጣበት ነገር አውጦ በጥቂቱ መሆን የሚችለውን ነገር መሆን አለበት እንጂ ያንኑ ዓለም ለመድገም ከሆነ ምን ትርጉም አለን እኛ እነሱ ኮፌል አርጉባቸዋል መቶኛ ፎቅ ሰሩ ፎቅ ላይ ወጡ ምንም አላሳረፋቸውም ወደ ላይ ወዱ ወደ ፕላኔት እዛም ሄዱ ምንም ነገር የለም አሁን ወደ ኔቸር እንመለስ ብለውቆ ወደ ኋላ ሊመለሱ ሲሉ ኔቸሩ ለሀብታም ሆኗል ድሮ ዳሃ ነበር አሁን እኛ ጋር ዳር ገጠር የሚኖረው ድሮም አሜሪካ አውሮፓ ሀገር ላይ ዳሃ ነበር የሚኖረው ከመቶ አመት በኋላ ሲመለሱ አሁን ባለሀብት ነው ያዛ ቦታም ትሄደው ፒች ዳር የሚኖረው አሁን ገንዘብ ከሌለ አትኖርም ስለዚህ እነሱ አሁን ወደ ጫካ ተመልሰዋል እኛ ደግሞ የነሱን እንሳ እየገነባን ነው አሁን እኔ ወደ እነሱ የነሱን ነገር ለመድረስ አው በባጭሩ አቆምም እንዴ ከዛ ተመለሳለህ እና ለመመለስ ማለት ነው ዳስ ስለዚህ አንቂም ነቂም በጣም ቅዠት ነው የሆኑ ሰዎችን ለማኖር ያለ ነው ሲስተሙ በአጠቃላይ ዩቲስቲ ዝም ብላችሁ ከኔ በለጠ ሚዲያው ምንን ታቆታላችሁ እናንተ ስታዩ ምንድነው ሰምበዲ ለማጥ እንጂ እንዴ አይነት አሁን ቬሎሺፕ እንደምናረገው እንደምናወራው ሐሳብ አንሸራሽረ ለትውልድ ለምን የሚጠቅም ነገር ሳይሆን የሆነ ሰውዬ ተናጋሪ ነው እሱን እንድትከተለው ዶክተር ከሌ እንትና ከሌ እንትና አንቂ ከሌ እከሌ ከሌ በቃ ፎቶአቸው ነው የሚታየው ስማቸው ነው የሚለጠፈው ሰዎች ውስጥ ይኖሩ ግን ውሸታሞች ራቁታሞች አሁን ብዙ እንዲምትላቸው ሴቶች ወንዶች ምናቃቸው ሰዎች አሉ በላይፋቸው በትዳራቸው ውሸታሞች በመናቸው ውሸታሞች ግን ነፃ ወጥቻለሁ አርፍ ያለው ውስጥን ስማ ውስጥ ጨጓራይንም ስማ ውስጥ ምንንም ስማ እንትነን ስማ ይሏል ምንድነው የምሰማው ነው ምን ሊያረግልኝ ነው የምሰማው እንዴ ማንነቴ ከሆነ ምን ሰማለሁ ማንነቴ መኖር ነው ያለብኝ ስለዚህ እነዛ እንደዛ ያሉት እኮ ሰዎቹ ከተው ነው ሊያነቋቸው የፈለጉት አስተምሯቸው እኮ ነው ፕሪንሲፕል ክሬት የሚያረጉበትን እውቀት መጀመሪያ ቢውልድ ተደርገው እኮ ነው ቢያቢውልድ የተደረጉበትን አቧራ ሳይረግ አቧራውን ለማንሳት ነው እንደዛ የሚሏቸው ራቁቱን ባዶ ሆዱን የሆነ ሰውዬ ምንም የሌለው ሰውዬ ንቃ ብለው ይበድ እንዴ ጫካ ይገባል አንዳንድ ጊዜ ግን አሁን ለምሳሌ እንደ ግለሰብ ከራስ ጋር ትነጋገራለህ አይደለ እዚህ ከራስ ጋር ስትነጋገር ለራስ ያለህ ምልከታ አለ እዚህ ያንን ምልከታ መቀየር አንዳንድ ሰው ራሱን ከሰው በታች አድርጎ ሊያስብ ይችላል ወር እኔ የሆነ ነገር ስለሌለኝ ከሰውነት ጎድላለሁ ብሎ ሊያስብ ይችላል እዚህ ያ አነቃቂ ንግግር የሚናገረው ሰው ግን ያንን ሰው ከራሱ ጋር ያለውን ግንኙነት ሊያጠነክርለት ይችላል ወይም ራሱ ሰው በመሆኑ ብቻ በቂ ነኝ ብሎ እንዲያስብ እና ከዛ በኋላ ሰው ሆኖ እንዲቀጥል ጥረት ማድረግ ከቻለ እንደ ሰው ጥረት ማድረግ ከቻልክ ማድረግ የምትችለው ነገር የለም የሚለውን ነገር ለማሳመን ይመስለኛል የሚሰሩት አሁን ያንን ነገር አደረጉኩ ካደረጉት እሺ እኛ ካደረጉት አለም እናምጣው እያልኩ እኮ ስለዚህ አደረጉ የተባለው ህንፃ አደረጉ የተባለው ቆርቆሮ መኪና አደረጉ የተባለው ነገር ያ ሲስተሙ ሰሩት የተባለው ማንነት የሚታነቁበት ሆነ እኮ ፎቁም ይወረወሩበት ሆነ ወደ ታች መድኃኒት የሚጠጡበት ሆነ ዲፕሬሽን ድራጉስ ምኑስ እነሱን ሊያኖራቸው አልቻለም ለምን ማንነታቸው ስላልተነገረ ስላልታወቀ ማለት ነው ስለዚህ አሁንም ይህንን እንዲሚያደርገው ማንነት ብናረግ ነገ ጠዋት ይህንን ነው ደግሞ ትደርስበታል እየተደረሰ ነው ህንፃውም እየተሰራ ነው እኛ ሀገር በፍጥነት መኪናውም እየገባ ነው ሁሉም ነገር እየሆነ ነው ያለው ቁሱ እሱ ተገኝቶ እኮ ሰው እኮ እያበደ ነው ያለው እሱን ይዞ ሰው እኮ እየቀወሰ ነው መኪናውም እያለ ምኑም እያለ እኮ ሁሉ ነገር እያለ እኮ እየቀወሰ ነው ያለው ሰው እኔ የሚገርም ምን እንደማስብ ታውቃለህ እንደዚህ አሁን ከውጫዊ ነገሮች ትክክለኛ ሰው ልጅ የሚፈልገውን አይነት ደስታ ወይም ፉልፊልመንት ነው በአማርኛ ምን ብለህ ትገልጸዋለህ ሙሉነት ስትለው ያው ደግሞ በጣም ተሳፈዋለህ ግን በቃኝነት የሆነ አለ አይደለ ሳትስፋክሽን ብቻ ገብቷቸዋል ያንን ነገር ከቁሳዊ ነገር ማግኘት እንደማይቻል ታቋለህ ግን ደግሞ አሁን የምንኖርበት የፈጠርነው ዓለም
በካፒታሊዝም ድሪቨን ነው። ስለዚህ ብዙ ነገሮች ህይወት ላይ ማለት ከዛ ባሻገር ያለውን ነገር ማሰብ እንድትችል ቁሳዊ ነገሮችን ማሟላት መቻል አለብህ በያስባለሁ። አላር አሁን ጥሩ ልብስ መልበስ፣ ጥሩ ምግብ መብላት፣ ጥሩ መጠጥ መጠጣት፣ ጥሩ አካባቢ መኖር እነሱ ነገሮች አይተ ከዛ በኋላ ኦኬ ይሄ ነገር እስከዚህ ድረስ ብቻ ነው የሚወስደኝ ብለህ ከዛ በኋላ እሺ ይሄ ነገር ከዚህ ማያሳልፈኝ ከሆነ ቀጣያለው ነገር ግን ምንድነው ብለህ ማሰብ እንድችል መጀመሪያ እነዚህ ነገሮች ማሟላት አለብህ። እና ሞቲቬሽኑ ደግሞ ያንን የሚያረግልን ይመስላል የሚያሟላ ይመስላል። አዎ ማለት ያቺን መጀመሪያ እርምጃ ለመውሰድ አዎ እነዚህ ነገሮች ብሩክ እነዚህ ነገሮች ሳይመጡ በፊት እኮ ሰው ይኖራል ነበር አሁን ያለውና ለሚያልኩ ለዛ ነው። አዎ እነዚህ እንዳልከው ክሬት ያረግናቸው ነገሮች ስለሆኑ እኛው ስለፈጠርናቸው እኔው ፈጥሬ የፈጠርኩትን ዓለም ሳገኘው እኔን ማሳረፍ አይችልም አቀም ይለው ሪም ማሳረፍ ሳይሆን ቀደም እንዳልኩ ቴክኖሎጂው ምንም እንዳልኩ ስትጠቀምበት ባሪ አርገ ይሰራላል። ነገሩ ግን ለኔ ያሳርፋል ይሄን ቤት ሰርቼ አርፍበታለሁ ብለ ስትል ጭራሽ ሲጨርስ ታመ ሆስፒታል ቢሆን ቤቱ በሽተኛ ተሆናለ የጨጓራ የምናምን እንትን ተብለ ደም ቤት ሰሪ ደም የለውም ተብሎ ደም ጠፍቶ ነው የሚቀመጠው አሁን ሲና በሚነግሩ መንገድ። ግን ይሄንኛው መጀመሪያም እኔ ይሄን ቤት ሳልሰራ እኮ እየተኛው ነው ነበር። ግን ይኸውልህ መተኛት ላይ አሁን ስትመጣ አንድ ሁለት ይያላችሁ የትኛውን ትፈልጋለህ? ፋንታ ስፕራይት? ምንም ፈልገው ነገር የለኝም አው ተውባክ። እኔ ስፕራይት ሁሉ ሰጥ ታንክስ። አንተ ቶሎ መጣ ታውቃለህ ረስቼው ነበር ምግቡን ባንሳት የቱ ጋር ነበር ሐሳቤ የነበርኩት? እነዚህ ነገሮች ማሟላት አለባቸው ስትል አሟልተናል ኖርም እየኖርን ግን እናሟላለን። ተዛ ላይ አሁን እነዚህን አባባሎች ያዝልኝ። እሺ እየኖርን እናሟላለን። አሟልተናል ለምን ኖረው የዓለም ችግሩ አሁን አሟልቶ ይሄን ቤት ሰርቶ መኪናውን አግብቶ ምምሎ መጨረሻ ኖራለው ነው የሚለው ሰውዬው መጨረሻ። ያንኛው ፌክ ነው። እየኖረ ነው መጀመሪያም እኮ ሰውዬው ነበር። አዎ እየኖረ ኑሮውን መቀጠልበት ነገር ነው እንጂ ልክ ነው። ያ ነገር መጥቶ ኑሮ አይጀምርም። ቤት መጥቶ ኑሮ አይጀምርም። ሚስት መጣ ኑሮ አይጀምርም። ባል መጥቶ ኑሮ አይጀምርም። ነገር መጥቶ ኑሮ አይጀምርም። እየኖርኩ ብቻን እየኖርኩ ነው እንዲየበላ ነው። እሷን ብቻን እየኖረች ሆነ ቦታ እየበላች ነው። አንድ ቤት ስትሆኑ ለየብቻ የምትበሉትን አንድ ላይ ትበላላችሁ እንጂ ምንም ሌላ ነገር የለም። ሚስትሩ ግን ምልህ እኔ ምን እንደው መሰለ ሰው ልጅ እነዛን ነገሮች ኤክስፒሪየንስ አርጉት በራሱ ከዛ ኦኬ በቃ ይሄ ነገር ከዚህ ያለፈ ነገር የለውም ስኪል ድረስ እንደዚህ አይነት ነገሮች አው አን እንዴት ያቃል። ሁለት ደግሞ እነዚህ ነገሮች እኮ ምንም ትርጉም የለውም አንተ እዚህ ጋር የእንደዚህ አይነት ቤት ውስጥ ምናምን እንደዚህ አይነት መኪና ብትነዳም ብትኖርበትም እንደሱ አይደለም እንደዛ አረግም ብትሪ የሪሊጂን ማይንድ ነው የእውነታው ልንገር የኔቸሩን ስነግር መጀመሪያም ባዶ ግርህን ራቁትህን አለ ልብሱንም ስትለብስ አንተ አለ ሶፋው ላይ ስትቀመጥ አንተ አለ ምንም ያረግልህ ነገር የለም ላንተ ለመኖር መኪናው ውስጥም ገብተ ስትሄድ አንተ አለ መኪናው ላንተ አድም ያረገው ነገር የለም አንተ ነህ እንደው መኪናው ምታንቀሳቀሰው ቤቱንም ምትሰራው ምንም ምትለው እንዲህ ከሆነ የሆነ ነገር ሲመጣ የሆነ ነገር የሚላል የሚለው ማንነት ስለተገረዘ ስለሞተ ያ ማንነት ዴድ ስለሆነ ነገሮች ከመጡ ካልመጡም በዛው ነገር ትኖራለህ እንጂ ይሄን ሰርተ ደግሞ ይሄን ሲሰለች ሌላ ለምን እንደሚሰለች ይሄ ይሄ መኖሪያ ነው ብለ ስላሰብክ ነው ይሄን ሰርቼ አርፋለሁ ብለ እሱ ግን ምን ችግር አለው ነው ማለት አሁን ለምሳሌ እኔ ይኸውልህ አላገኘኝም አሁን ከሪሊጂን አንጻር የተነሳ ችግር አለው ይሏል አትመኝ ምናምን አይምሮአችን ላይ ተጭኗል አሁንም አንተ ወደዛ እየተጋፋ ነው እንጂ እኔ የምለው ይኸውልህ ቀላል ነገር ነው ራቁትህንም ሆነ አንተ አለ አንተ ለመኖር አንተ ለምንም ማያስፈልግህ ምንም ሳያስፈልግህ ነው የተፈጠርከው ያለው ቀጥሎ ያሉት ነገሮች አንተን ራስን መግለጫ ይሆናሉ እንጂ እነዚህ ስተቱ እነዛ በእነዛ ነገር ልገልጥ አሁን ቅድም ያልከው 30 ሚሊዮን ብር የሚነዳ ሰውዬ ከቪትስ ጋር ራሱ ክላክስ እንዴት እንደሚያረጋጋቸው ስለማቅ ነው የሚነዱት መኪኖች አቃሉ እንዴት እንደሚያረጋጋቸው ሌላ ነው ብለህ እንድታስብ ካረጋ ተሸውደሃል። አይ ባጋ የምር ተሸውደሃል ወይ ድብና አርጉ ለምን መሰለ አትሸውድ ማለት እንደዚህ አይነት ነገሮችን በተለያዩ ሌቭሎች ማየት ትችላለህ። ቆይ እዛው ስላለሁ ነው እኔ ሌላ ነኝ ብዬ እንዳስብ ካረገኝ
ለተታለያለው ተታለ እንዴት ነው መሰዳውን ያለ አትሸወድ የምትችለው እሺ ንገረኝ እሺ ለምሳሌው ቅድብሮ ስትይ የተለየ አመለካከት እንደው አቀባበል የሚቀበሉ ከሆነ መኪናውን ተተብቻት ስትይ ደግሞ የተለየ አቀባበል የሚያደርጉልህ ከሆነ ተሸውዳል ማለት ያ እንዴት ተሸወድክ እንዴ አንተ እኮ አንተ አልነበርክም ዘመኑ አንተ ነህ ሰዎቹን የሸወድካቸው አንተ ለማን ጤ አቀባበል የሚያደርጉልን ሰዎች ግን አንደናቸው አካሉ ቆንድ ነው ይውል ይሁን እደዝም ይውል ማተር ማያደርጉ ለምን መሰለኝ ምሳሌ ንውሰድ የሁለቱን ነው እኔ እናንተ ነኝ እኔ እናንተው እንደምትለው ነው በመኪናው እነሱ ደግሞ እኔ እናንተ 30 ሚሊዮን ብር መኪና ይዘን እየሄድን እነሱ መኪናውን አይተውኛና አከበሩ እኔ መጀመሪያ እንድከበር የሚል ሐሳብ አለ እኔ ጋር እነሱ ጋር ማለ ሐሳቡ ማኒፌስት አረገ በሁለታችንም እንጂ መኪናው ይዤ ሲሄድ ቆርቆሮ ባጃጅም ዘ ሴም ትራንስፖርት እንደሆነ የሚያቁ ከሆነ እኩል ያስተናግዱኛል ዘ ሴም ትራንስፖርት አይደለም ቆይ ነው ዘ ሴም ነው እንዴ ምንም እንዴ ሜጃ ሜጃ አይደለም ከዚህ መቀሌ በባጃጅ ትሄዳለህ ሲጀመር ሐሳቡ ከሌለ መቀሌ የሚሄደው እኮ ይወለ መቀሌ የሚሄደው ሐሳቡ ሲኖር ሐሳብ ከሌለ ምን ነው ይሄዳለው ሐሳብ መምጣት አለበት እኮ የግድ ባጃጅ ነው ሰውዬ ሚመቸኝ ነገር ጠይቀ ባጃጅ ያለው ተገዢ ሲሆኑ እንደዛ ነገሮች ይጠቅሙሃል ሚለውን ነገር አንደርስታንድ እናደርግ እንፈልጋለን ማለት እኔ አሁን ስወለድ አዎ እኔ አሁን ስወለድ እንደዚህ አይነት ነገሮች አያስፈልጉኝም አይደለ ግን ይሄ ፊዚካል የሆነ ኤግዚስተንስ ነው ማቴሪያሊስቲክ ነው አይደለ ስለዚህ የሆነ መጣ ሄደ ዳዝንት ማተር ያኛው መንፈሳዊ ነው ስፒሪቹዋል ሳይድ ላይ ኦኬ የሆነ ነገር እኔ የሆነ ያል ብር የሚያወጣ መኪና ገዛው ወይ ቤት ሰራው ወይ ህንጻ ሰራው እኔ ላይ የሚጨምረው እንደራሴ ማለት ነው እንደራሴ የሚጨምረውና የሚቀንሰው ነገር የለም ፍሊፕ ሳይድ ደሞ አለው ሁሌ አንድ ነገር አይደለም በዚህኛው ሳይድ ደሞ ስትመለከተው ደሞ ፊዚካል ኤግዚስተንስ ላይ እነዚህ ነገሮች አሉ። ያረጋግጥልኝ እንዴ? ቆይ እንደዚህ እነዚህ ነገሮች አሉ አይደለ? ሰውን ልጅን እንደዚህ ተከፋፍለው አለ በአለ አይደለ? ባለው ገንዘብ አሁን ለምሳሌ በወረቀት ነው በሆን ጊዜ አብዛኛው ሰው የሚለካው በወረቀት ነው ባለው ወረቀት ትክክል ነው አይደለም ማለትም አልፈልግም እኔ እንዴት አልፈልግም ምንም ፖይንት የለውማ እንደዛ ብሎ ማለት ነው ፖይንት አለው እንጂ አኔ ቢማስቦልንገር ቆይ እንደዛ ነው ማስቦልንገር ይሄ ነገር እንደዚህ መሆኑ ትክክል ነው አይደለም ከምል ያ ነገር እንደዛ እንደሆነ ነው በቃ ትክክል መሆኑ አለ መሆኑ ግን ሳይሆን በዚህ ሰዓት ላይ ያ ነገር ነው አይደለ እንደዛ ከሆነ አይቀር ያንን ነገር አንተ ተጫውተ ከዛ በኋላ ያን ከዛ ነገር ላይ ላይክ the most experience ላይክ ዚ ፊዚካል ኤክስፒሪየንሱ ላይ ማግኔት የምትችለውን ያን በጠቅላላ ሪሶርስ ማግኔት መቻል ነው ያለብህ ብዬ ነው ማሰበው ማለት አንተ አሁን የ30 ሚሊዮን ብር ይቀርና የ3 ቢሊዮን ብር መኪና ቢኖር ለምን አትነዳ ምን ችግር አለው ቆይ አሁን ምን አልነዳ ምንድ አንተው ምኑ ላይ ነህ አትንካ አንካኮ ሚለው ላይ መሆን የለበትም ሰው ደግሞ ያንን በዛ የተለየ ይታከሰጠ ምንም አላመጣም ያሳይ ነገር አለ ምንም አያሳይኝም እንደውም ሊገለይ ነው እኔ ባጥቃር ንገረ አሁን ሊገለይ ነው እንጂ ለኔ አንደኛ ሲጀመርኛ ነን 30 ቢሊዮን ምንለው ምንም ምንለው ሞተር ሞተር ነው ኒልንገር ሞተር ሞተር ነው የሰው ልጅ ግን ስለወደቀ ፌል ስላረገ ከዚ ከሚሪንዳ በታች ሆናል ከዚ ከቺፕስ በታች ሆናል ቺፕስ ካልገዛልኝ ሚሪንዳ ካልገዛልኝ ብሎ ያንስ ገዛለት ለዛም ይገዛ ነው አገዛዙ ስሌቭ ባሬ ባርነቱ በእኛ አይምሮ ይጨምራል ይቀንሳል እንጂ ይሄን ካልገዛልኝ ብላ ምትለይ ጓደኛ ልጅ እኮ ይሄን ካልገዛሽልኝ ይሄን ካልሆነ እንዴት ይሄን ገዛ ብሎ ቤቱ የሚገዳደል ሰው አለ ስለዚህ ጉዳዩ አሁን የሰው የሚባለው ማንነት ከሁሉም በላይ ነው ገዢ ነው ሰውነትን ካላከበርን አሁን ምን ነው ሀገራችንም ላይ ይሁን ሌላ ሀገር ላይ የምትለውም ትልቁ ችግር ቁሶ ዓለም መጠቀመያ ከሆነ ባሪያ ከሆነ ችግር የለውም ነገሩ ግን የኔ አንተ መለያ ከሆነ ወንድም ነህ እህት ነህ አንድ ነን እኮ ስለዚህ ሰውዬው ከዛ ሲወርድ በእግሩ ሲሄድ ደሞ እኮ ማንንም ሰው ላከብረው ነው እዛ ላይ ሲወጣ ያከብረዋል ይሄ ሰውዬ መኪናው ሲገባ ይከበራል ከመኪናው ሲወጣ ይዋረዳል ስለዚህ ማንነቱ አይደለም እንደገና ደሞ አይከበርም ግን ሪአሊቲ ይሄ ነው አይደለም እኔ ልንገር ባጭቃ ይኸውልህ እሱንም ያከብረው የተቀጠረ ሰውዬ ሊሆን ይችላል ባጃጅ ይየነዳ ያልሆነ መንገድ ይመጣ ጠንባራ ብሎ እኮ ነው የሚሳደምቱ አንገቱ ነው አውጥቶ አንተ ገፍላ ሌባ ሰርቀነኝ መኪና ምንድነው ለዛ እኮ ነው ሁላችንም ምንጫወታቸው ካራክተሮች አሉ ማለት ለዚህ ነው ሰውየው ዘውስ የሚያከብረውም ተቀጥሮ ባንክ ቤት ምናምን ያለ ሰውዬ እንጂ ሜዳ ላይ ያለ ሰውዬ መላጣ ወደኋላ አርግ ይሉታል እኮ መላጣው ነው የሚሉ እኮ እነሱ መኪና እና ሁሉ ዘምሉ ያው ወደኋላ ነው ወደፊት የሚያዙን እነማን ናቸው አሁን እዚህ ከተማ ውስጥ ያሉ ልጆች ጭራሽ እኔ ነጭ ማላቅ ይመስላል አሁን ሲያዙ ነፃ ስለሆንኩ ነው እንጂ ሰው ሁሉ ይጣላል ከሆነ ገጠር መጥቶ የሆነ ፎጣ ይዞ ወደዚህ ገባ ወደዚህ ገባ ቀጥበል እዛ እንትን ምንድነው ስሙ ያንተ ቤት ለኔ ትርጉም የለውም ግን ያው በኋላ ደግሞ በቲፕ ይገዛዋል ምኑን ሰውየውን ምንም ቲፕ የሚሆን ምንም እኔ ምን ልበልግ በኋላ አሁን አንደኛውን ሰውዬ ለምሳሌ ጎማውን ያተነፍስበታል ይሄ ያልገጠመው ሰው ያለም ብዬ አስባለሁ ጎማውን ያተነፈሰበት ተሰዳደቡ
ምንም አላንተም ጎማውን አስነፋ ሄደ ኔክስት ታይም ግን ያ ሰውዬ አለ መፍታቱ ራሱ ከዛ ሜቢ በመኪና መለየት ጀመረ እንደዚህ አይነት መኪና ሚዙ ሰዎችን ሞርትን ከባከባቸው 50 ብር ይሰጡኛል ከዛ እንደ ቪትስ ኮሮላ ሚዙት ደሞ 10 ብር ይሰጡኛል ያለ በዛ ልክ ደሞ ከዚህ በቃ ማመሳሰን ይጀምራል ስለዚህ የማነን የማውጤት ነው ማለት እዛ ጋር ፕሮግራም እያረገ ነው ልጅ ስለዚህ ነው ግን ይያልኩ ያለው ታሁን ያንን የሚያረገው ሰውዬ አሁን እኮ ነገሩን እየለየው አይደለም ይሄ አይደንቲቲ ሲኖርህ በመኪናም ቢያከብርህ አትከበርም በመኪናም በግሮነ ቢያዋርድህ አትዋርድም ከውጭ መኖር ታቆማለህ ከውጭ መኖር ያቆመ ሰው ያው ነው ባለጠጋ ማለት ያሰውዬ ነው አሁን አንተን ሳይ ውሻ ብለ ይሄ ትክክለኛ ማነት ካለ ውሻ ስለማያውቅ ነው ውሻ እኮ ፍጥረት ነው በግነ ቋንተ በግና በጣም ያሳዝን ሰው እኮ በግ ነው ስለ የሳው ምንም ማያቅ አንዳንዴ ደግሞ አለማወቅን ለመግለጥ ብዬ በበጋ እናደ በግ ምንም ማያቅ ይታያል በሁለቱም አንደኛው ደስ ብሎ ትላለ ሰው አይደለም እኮ ማለት ነው በግ ደግሞ ምናምን ብዬ ስለ ደግሞ እኔ በግ ትላለ ሌላ ጊዜ እኮ የዋህነቱን ተቀብላል ልክ እንደ እንሰሳ እንሰሳውን ጫው ስታለ ሰው ይጠጋል ጫውነት ቀደሙ ስታባረ ይሄዳል የዘነት ማይንድ ይዘን እኮ መከራ ውስጥ ይሆን ማንነት ሲኖር ግን ውሻም ብለ በግም ብለ ሰውም ብለ ተባረክ ወአው የሚገርም ነው ብለ አሰማኝ ቴንክ ዩ ማንነት የማይለዋወጥ ማለት ነው ያው የሆነው ማንነት ያው ከውስጥ ወደ ውጭ የሚኖር ማለት ሌላው መልካም ነብይለው እየሰማ የማይኖር እያየ የማይኖር አግኝተኛል ኮንሺየስነስ ነው ኮንሺየስነስ ነው ማለት ይሄንን ነገር የሚመለከተው አካል ለምሳሌ ሲረበኝ ርቦኛል ይለኛል ስጠግብ ጠግቤያለሁ ብሎኛል ስደሰት እንደተደሰትኩ ይነግረኛል ማለት ይነግረኛል ሁላ ሳይሆን እንደተደሰትኩ ያቃል እንዳዘንኩ ያቃል እሱኛው ሌላ ክፍል ሁለቱም ክፍል ሌላ ነው ሁለቱም የሉም እኮ አሁን ቀድም እንዳወራ ነው ሀዘንም ደስታም እኮ የለም ፌክ ነው ግን አይ ፌክነቱማ ከዚህ ፊዚካል ሪያሊቲው ላይ አለ ፊዚካል ሪያሊቲው ላይ እንደሆነ ልንገር የሆነ ሰው ሞቶ ዘመድ ከደሴ አንስተው በመኪና መተው በስንት ነገር ላይ እየሳቁ መሳበልተው ምን ብለው መተው እዚህ በር ላይ ሲደርስ ወይኔ ማለት ይጀምራል ወይኔ ራሱ ልምድ አላቸው 20 ዓመት ያመሰረ ኔ ፎጣ ለብሰው ኔ ማለት ይጀምሩና ከዛ በቃ ዝም በሉ ይሉና ወዲያው ማስካካት ይጀምራሉ ይታያል አንድ አይነት ነገር ቢሆን የዘር ጉዳይ ቢሆን ሀዘን አይደንቲቲ ቢኖረው ኖሮ ከዛም ሲመጡ አዝነዋል እዚህ ሚቀጥላል የማይቋረጥ ነው የሚሆነው የተጫነ ነው ሰው ሲሞት ይለቀሳል ተብሎ ሆነ ቦታ ተጀምሯል ቴንክ ዩ ደሞ ሆነ ሰርግ ቤትም ደሞ ኖርማል እየተጣሉ ምንም ይያሉ እንዲ አዝነው ሆነ ቦታ አልቀሶ ሰርገ አሁን አይሎጋው ሲባል ብቻ ሲሰማ አይሎጋው ብሎ ከጀመረ ይሄ ሆነ ነገር ሲጀምር የሚጀምር ነው እንጂ አክሽን ተብሎ ይሄንን ነው ላይፍ ተብሎ የተነገረንኛ ይሄ ህይወት አይደለም ቢዮንስ ግን ምን ጫወታቸው ካራክተሮች እነዚህ ቢዮንስ ማን ሰጥቶ ነው ካራክተሩን የሚጫወተው እሱ ጥያቄ ነው አዎ እኮ ላይመለስልኝ የሚችለው ምን መሰለ ይሄ የሚጫወት ካለ ስክሪፕተሩን የሚሰጥ ክፍላል ዳይሬክተር አለ ያው እኮ ነው ይሄ አይደለም ይሄንኛው እኔ ማያገባኝን ሰውዬ የራሱን ፋንታ የሞተውን ሰውዬ እዚህ እጄ የሚጮው እንደ ስራ ፈትነት እኮ ነው የራሴ ያለኝ ወዳፈ ሲጀመር ህይወት ስራ ፈትነት ነው ትርጉም ማለት ፐርፐዝ አለ አሁን ፐርፐዛችን ምንድነው እኛ ስንፈጠር ምንድነው ፐርፐዛችን ፐርፐዙ የተፈጠርነው ራሱ የተፈጠርንበት ዓላማ እኮ በእኛ ነው የሚኖረው እኮ እኛ የተፈጠርንበት ነው የተፈጠርንበት ዓላማ ብዬ ይሄ ነው ብዬ ካስቀመጥኩልህ ተማክር ያለው ማለት ነው የሚፈጠር እሺ እኔ ስፈጠር አልተማከርኩም የለውም ፐርፐዝ ዓላማ የሚለው ነገር እኮ ከወጣን በኋላ ያወሩ ኖሬ እኮ እኔ ዓላማዬ እዚህ ዓመት ለኢትዮጵያ አንዳች ነገር ማድረግ አለብኝ አሁን 2015 እየመጣ ነው በዚህ ዓመት ላይ እንዲያደርጋለሁ እቅዳለኝ ይላል 2015 ከየት ነው የሚመጣው የት ነው ያለው ምኑ ጋር ነው ያለው 2015 ሚል ኮምፒውተር ነው የሚቀይረው አይምሮ አይቀየር ምን አይቀየር አትገባ አትወጣ ምንም ነገር የሌለ ፌክ ፕሮግራም ነው ስለዚህ 2015 ብላ አቀደ የሌለ አመት ላይ አቀደ ያቀድከው ቀድም አየር ላይ ነው አንተ ማየው የለማ እንዴ እኔ እዛ ድረስ ምን አስኬደኝ እኔ ኮንኩኔ ሰራዋለሁ እኮ እኔ ኮንኩኔ 2015 የሚባል የምጠብቀው ከየት ነው የት ነው የሚመጣው ሲጀምር እኔ አንተ ያቄ ዘይከ አሁን አንተ ከኛ ምን ኖርበት ዓለም ላይ ነው የኖርክ ያለው አሁን ባለ አስተሳሰብ እና አሁን ባለ አስተሳሰብ እኛ በመኖርበት ዓለም ላይ መኖር ደግሞ ይከብዳል ብዬ አስባለሁ ከኔ እኔ ባለሁበት ቦታ ወኝ ሳይው ማለት ነው ያገሩ እንዴት ነው ምትኖረው እንዴት ነው ከሰው ጋር የምትግባባው እንዴት ነው የለተለት ኑሮን የምታደርገው አሁን አንተ ለቅሶ ቤት ሄደህ አታለቅስም አትደሰም ሄዳለሁ እንደውም እንደኔ የምሄድ የለም ለመሰለ እንደኔ የምሄድ የለም አበሻን የምታገኘው እዛ ኦኬ ሰውን የምታገኘው ሌላ ቦታ ስለዛ ማግኛ ስለሆነ ማግኛ ቦታ ነው
እዛ ሄዳለሁ ለደት ሆነ የሚሉት ቦታ ሄዳለሁ ለደት የለም ግን ሰዎቹ እዛ ራሳቸው ቂጣጋግረው ራሳቸው ኬክ አርገው ምናምን ሻማ ብርተው ሲጃጃሉ ሄደት አውራሉ እንዴ አይነ ቦታ ነው ስራ ፈጥሰምታል እንጂ ምንም የለም ቁጥርም የለም ምንም የለው ውሸት እኮ ነው ሰው የተፈጠረው አንድ ቀን ነው እድሜውም ከተባለ አንድ ቀን ነው ሜዳውም ወደ አንድ ቦታ ነው ስለዚህ ቁጥርም የለም ካላንደርም የለም ውሸት ስለሆነ ሰውየው 40 አመቱ ማረም 21 ለምንድን ነው ውሸት የሚያደርግልኝ እውነት የማይናገሩት በእድሜያቸው ስለማይሰሩ ነው የሚያፍሩት ሌላው ሀገር ላይ ጨምሮ ምን ይነግር ይችላል ለምን እድሜ ልኩ ነው የሰራው ነገር ስላለው አሁን 50 አመቴ ነው ስለ ምን አለ ነው የምትለው ከተለ የዝጊር 50 አመት አኖር አይደለም የምትለው ስለዚህ ምን አለ ብለህ ስለምትጠይቀኝ 27 ነው ላለው ሁለት ጸጉር አውጥቻስ ለምንድን ነው ጸጥ ትላለ በ27 አመት ምን ትጠይቃለህ አንተን አፍ ለማዘጋት ብዬ ነው ምንድን ነው ሴቶቻችን እኛ ሀገር ሁሌ 21 ነው የሚሉት ትጠይቃቸዋል ችግር ምን ሰርተሻል ምን አለሽ እንደገና ደግሞ አርጅ ተሻል ትላለ አገባሽ ወይ ወለርሽ እድሜሽ ሄደ ትላለ ወዴት ይሄድ እንደሆነ አይታወቅም ከሷ ውጪ ምን አይነት እድሜ ወዴት ይሄድ እንደሆነ አይታወቅም እኮ አይበቃ እድሜሽ ሄዷል ትላለ ለብቻው አሷ ሄደ እንዴ ትላለች ወዴት እንደሄደ አይታወቅም ምን አባለሙ ስለሚኖሩ ሚዲያ ላይ ሁሉም ይቀርቡት ይሳቀቃሉ መጀመሪያ የሚጠይቁት ደግሞ እሱ ነው ምን አይነት ዳፍንት ነው በቃ ራሱ አይደለም ስለሚደብቁም ነው ስለሚደብቁ ሳይሆን ሚጠይቀው ክብልስ ቢተው ምን አለበት እታለ ቢተዋት በቃ ካወቅ ብትው ምን አለበት አይ ይጎረጎራል ይል ባለፈው እንት ሚዲያ ላይ ለነቆራ ነው የሚሰበሰው ዝቃ በየሚዲያው ላይ ለነቆራ ቢተዋት ሴት ስንት አመት ሆኖ እንደ ሴት ማህፀን ስንት አመት ሆኖ ማህፀን ያዝ እድሜ ያለው ያለው በቃ አይን ማየት ስንት አመት ሆኖ ማየት ስንት አመት ነው ጸጉር ስንት አመት ነው መተንፈስ ስንት አመት ነው አመት አለው እንዴ ያለው ጠያቂው እነተኛ ይመስላል ተጠያቂዎቹ ይጨነቃሉ ይታያል ከላይ ስትወ እንደዚህ አይነት ኮንፊደንስ ነው የሚኖር ማንንም ይጠይቃ ሰው ከተባለ አንድ ቀን የተፈጠረው አንድ ቀን የተፈጠረው ወደ አፈር ሜር ነው አንድ ቀን ነው ኤግዚስት ስላላረገ ነው እንጂ ነገሩ እኮ ሄደናል እኛ እኮ በክሬት ባረገን እኮ ወደ አፈር ሄደናል እኛንን አለናል ለዚህ ውንጥር ምንለው እንጂ ሄደናል ስለዚህ ሰው የመጣው አንድ ቀን ሲጀመር ልደት የሚባል ይሄ ቁጥር ከየት መጥቶ ነው ሰዓት እኮ የሆነ ሰውዬ ነው ለቢዝነስ የሆነ ጊዜ የፈጠረው ከሱ ሰዓት ጀምረን እኮ ነው ደቂቃ ቀን ወር ብለን የቆጠርን ከሆነ ሰውዬ ላይምሮ ባይምሮ የፈጠረ ሰውዬ ከየት አይቶ እንደሞላ አይታወቅም ሰዓቱ አዎ እንትኖችን ይቺን ያዝልኝ እባክህ ከየት አይቶ ነው ሰውዬው ሰዓት የሞላ አዎ አይምሯችን ነገሮችን እንትን ማረግ አይ አራ የመጀመሪያ ሰውዬ ሰዓት ስያሜ ሰጠዋ ይሁን ፀሐይ እዚህ ጋር ስትሆን ምናምን ታስተውጣ አንድ ይሆናል እንዴ ምናምን ብሎ አለ እሱ እንዲገባው ማለት ነው ሌሎች ሰዎች እንዲገባቸው አይደለም እሱ እንዲገባው ሰዓቱ ፈረሰፈ ሸጠ ከዛ ቀጥለንኛ የኛን እድሜ እዛ ሰውዬ ላይ ሰለባ ሆነ ከዛ ሰዓት ከዛ በዛ መሰረት ሆኖ ይታያል ስለዚህ በዚህ ሰለባ እህትን ማሰቃየት አለብን ወንድምን ማሰቃየት ግን እነሱ ስለምን ይሰቃያሉ ምኖቹ ገባ አንዳንዴ እድሜ ትንሽ ልጅ ተፈላጊ ነው የሚል ትርክት ተጨምሯል አዛለ እድሜው ያሄደ ሴትዮው እድሜው ስለዚህ እንደዚህ አይነት ጠይቆች ስጠይቃቸው እህቶቻችንን ያንን ፕሮግራም ማለፍ ይችላል አሁን ይሄው ቀስ ያውቁ ነው እንግዲህ ከዚህ በኋላ አርነት ይወጣሉ ስለዚህ ማን ነው ጠያቂ ማን ነው ጠያቂ ያረጋ ደሙስ ምንድነው እድሜ የሚባልም የለም እኮ ጽሁፍ ነው ያም ቁጥር ነው ቁጥር ደግሞ አይታወቅም ሰውን በቁጥር በሜትር በሌትር በካሬ ተከፍሎ እዚህ ሰው አይምሮ ላይ ነው እንጂ ወደ ሌላው ሀገር ስትሄድ ምን እንጃ በጃኖይ ተወለደ ምናምን ይሉና ከዛ ሰው ይተውታል አቁትም አሁን ለሌላ ቁጥር ምናምን ወደ ማያውቁ ሀገር ስትሄድ ወደ ገበሬዎች ወደ ምኖች በጃኖይ ጊዜ ነበር በእንትን ጊዜ ምን አደገ ከሌ ተስማማው ምናምን ፊትን አይተው ይሏል እንጂ እንደው ተከታትለው ባለፈው ሚዲያ ላይ 21 አመት ይብለሽ ነበር አሁን ማ አንድ ዲ 3 አመት ብሎ 21 ነሽ እንዴ ይልክ ነገር ማያዝስ ባለፈው ስጠይቅ ምን ልትሆን ሰማ ምን የሰው እድሜ ወለ ሴትዮ ቀሚስ ለብዛ ጥሪጥሪ ምትል ሴትዮ እድሜ የሚቆጣጠር የሚከታተል ምን አይነት ፍጥረት እንዳለ አስባገራጭ አንተ ፌሚኒስት ነህ እንዴ ፌሚኒስት ቢኖር ሆነ ነበር ግን የለም ለጊዜው ግን እንደዛ ሆነ ደግሞ ያው ፌሚኒስት ተብሎ እኮ ሌላ አውሮፓ አሜሪካ ላይ ቀደም እንዳልኩ ችግር ፈጠረ አሁን ሴቶቹ የበላይ ሆነው ቁጭ አሉ ባሎኑ እኮ ሴቶች ባሎኑ አዎ ወንዳና ያገባን ብለው ሴት ያገባሉ ስማ ወደዛ ነው የሚያርግል ፌሚኒስት ብለ ስትሄድ ከፍጥረታቸው ታወጣቸዋል የለም ነገርየው እኩል ነው አንድ ነው የውል ብቻህን አንተ ሰው አይደለህ ራስ ፈጣሪ ክሬስ ያረክ ወንድና ሴት አርጎ ፈጠራቸው ነው ምንድነው ሁለቱንም በፈጠራቸው ቀን አዳም አለ ይላል ሰው አላቸው ይላል ሰው የሚባለው ሁለቱ ናቸው እንጂ አንዱ ብቻውን ሰው አይደለም አዳም ብቻውን ያለ ሰው አልነበረ ብቻውን እኮ አይደለም አዳም ማለት እኮ ሰው ማለት ነው እነሱ አዳም ብለው የሆነ ሰንበዲ ሰው ይወንድ ነው የሚነግሩ ወንድ እኮ አይደለም አዳም ኦኬ በፈጠራቸው ቀን የሁለቱንም ስም አዳም አላቸው ይላል ሰው አላቸው ሰው ማለት ነው እንጂ አዳም ትርጉም ቀይ አፈር ማለት ነው ወደ ጎጃም ያለው ያፈሩ ማለት ነው አዳም ማለት አፈር ማለት ነው ቀያፈር ግን ይሄ ሰው የሚለው ክፍል ግን ሁለቱን ነው አንድ ላይ ሰው የሚለው
እንጂ ለብቻው አይደለም ሰው የሚሆን። ኦኬ ስለዚህ ይሄ ወንድና ሴት ወገብ ውስጥ ያለው ያ አንዱ ዘሩ እኮ አንድ ነው የሚገርም ጉዳይ። ሲገባ ነው ወንድና ሴት ሆኖ የሚሰራው በማህፀን ውስጥ ክሬት ይደረጋል። አሁን ለምሳሌ እግዚአብሔር ፈጣሪ ነው ብሎ ሲያወሩት አያለ ከኔና ካንተ አይምሮ ውጭ ሆነ ቦታ ወይ ሰባተኛ ሰማይ ምን ሆኖ ቦታ የሚፈጠር ነው ይመስል ቁጭ ብሎ ያየ እንዲ ጽሙን ያጫወተ ምናም የሚፈጠር ነው ይመስል ግን ባንተ ሰውነት ባንተ ብልት በኩል እዛ ማህፀኗ ጋር ሄዶ እንደሚሰራ ታቅም እንደሚፈጠር የሰው መፍጠሪያው እዚው አካል ነው እኔና አንተ ነን ሴቷ ነች ወንዱ ነው ሰው ክሬት የሚደረግበት ስፍራ ፈጣሪው ክሬት የሚያደርግበት ቦታ ያ ነው ግን ነገሩ ያንኛው ለሴክሹዋል ለደስታ ለምናምን ተብሎ ተተርጉሞ ተበላሽቷል። አሁን ወንድና ሴት ይገናኛሉ ከሴክስ አልተመቸኝም አልተመቸኝም ብሎ ይፋታል እንደ ኮርማ ሲዞር ሲዞር ይውላል ግን አንድ ማጸን ያለው አንድ እንትን ያለው አንድ ዝገር ሲፈጠር አንድ ነው ሲገላግል እና እንደዛ ማድረግ ይለባቸው ካልተስማሙ አርገው በዚህኛው ምን ሴክስ ፊልም ነው የሚሰሩት ምንድነው የሚስማሙት ማይስማሙት በዚህኮ ሴክስ ፊልም ከሆነ ኦኬ ጉዳዩ ይሄ ዘር ሊሰጣ ዘር ልትቀበል የኔቸሩ ነው ምነግር ኔቸሩ ግን ፌል ካረገ በኋላ የተጫነብህ ለማድረግ ከሆነ ስፔሻሊ አሁን ላይ ደግሞ አስቸጋሪ ነው የነዛን ሀገር ፊልም እየታየ ስለሆነ እሱ በመቶ ዓመት ነው የደረሱት ወደዚያ ሆነ ወደ ፖርኖ ወደ ሴክስ ኢንዱስትሪ ያደጉት በመቶ ዓመት ወደዚህ አድርገዋል ፊልም አይተው አይደለም እነሱ በራሳቸው ላይ ፕራክቲስ እያደረጉ ነው እኛ ጋር ደግሞ ያን ፊልም አረጋለሁ ብትል ትሞታለህ ወይ ተሰከተ ትሞታለህ ሴትዮዋ እንደዚህ የማይቻል ነገር ነው ያ ቢውልድ አርገው ነው ያመጡት እንደገና ደግሞ ድራጉም አለ ሌላውም ይጠቀሙታል እንደገና እነሱ መስሪያ ቤት ነው የሚገቡት መስሪያ ቤት ነው ስራቸው ነው አሁን ልክ እናንተ ጠዋት እንዲጠርታይ ተቀጣጥረን ስራ እንደገባ ነው እነሱም ስራ መስሪያ ቤት ብለው ነው የሚገቡት ስለዚህ በዚህ ደስታ አለ ብለው ስላመኑ ደግሞም ያለ ይመስላል ያችን ደስታ የሴክሹዋል ፊሊንግዋን ያስቀመጠው ክሬተሩ እንደዛ ደስ ካላለ ሄደ ዘር አሰጥም ያቺ ደስታ እንድትቀመጥ የተደረገው ዘረን ሄደ እንድትሰጥ እንጂ በዛ ተደስተ ምናምን ብለብትል ተሰከታ ቀራ ያደ ቃል ያው ዘር ሳትሰጥ ደሞ ያን ደስታም ታገኝበት መንገድ አለ ይባላል ዘሩ ሳይወጣ ምን አርገውት ይሄ አሁን የድሮ አንተኖች ይሄ ታውዝም ምናምን ላይ ሲማውቅ ፈልጋለሁ ያሉ እንትኖች ኤክሰርሳይዞች አሉ መሰራት የሚችሉ ማለት ነው በኤክሰርሳይዝ በመና ብቻ ሞዲፊክ ነው ጡንቻውን በሰው በእንት ታሰራውና እንደሱ አርግሱ ማየው መከላከያ ያለው ፕሮደስ ከዛ ውስጥ ይገባል ገብቷል ዘር ውስጥ ይገባል ግን ስሜቱ ግን አለ የሰው እንትን ነው ሰራሽ ነው አይ ሰው ሰራሽ አይደለም የተፈጥሯዊ ነው ኦፍ ኮርስ ግን ተፈጥሮ አካልም መጠቀም እንደማለት ነው ተጠቅመነው ብቻ አይምሮን ስለምትጠቀም አሁን ነገር ከሌለኝ ይሄን ነገር ባረገው ሰምቼ አውቄ ነው ማረገው ይሄን ባይ ኔቸር ከሆነ እኔን አይጠይቅም የኔን አይምሮ አይጠይቅም ቴንክ ኦሬዲ አቀው ነበር እንደማየት ማለት ነው ኦኬ ይሄ መሃል ላይ ትሪክ ተደርጎ የገባ የሰው ስልጣና ነው ይሁን እንደዛም ማረገ ግን የሚገርም ጉዳይ በዛም አልፎ ቢሆን መዳሪቱ ጦም ይሁን በምንም አርገው ምን እነሱ መከላከያ ብለው ባሉትም ቢሆን አልፎም ይወለዳል ጥሶ የተፈጠረው ስለሆነ ስለዚህ ምን ልፈልግ ነው ቢሆን እኮ ነው ችግር የለውም ደስታ ቢሆን እንዳልሆነ ሁሉም ምንም ዓለም ያቀዋል አይሆንም ደስታ እኮ ዘር መኖር አለበት ዘር ከውስጥ ምንም ሳታረግ ነው ኢንጆይ ማድረግ ያለብህ አርገ መታረገው ነገር ስታቆም አዘናለው ማለት ስለዚህ ያ ነገር ማሳ ነው ሴቲቷ ማሳ ነች ገበሬና አንተ ዘር ነው ምዘራው ዘር ስዘራ ያ ዘር ይመጣል ያን ነው የዘራው ነገር ሲመጣ ደስታም ከተባለ አይሰጠውን ስታመጣለ ሴት ማለት ማህፀን ማለት ትሁት ማለት አሁንኛ ሃይማኖት መሪዎች ምናምን እንደነገሩን ቅዠት አይደለም ሴት ምናምን ወደ ጫማና ሴት ወደ አልጋ ስር ሴት አትቀድስም ሴት አሰብክም ምናምን ብለው ከሴት ግን የተወለደውን ክርስቶስን ነው የሚሰብኩት የሚያሰቀው ነው እኛ ሃይማኖት መሪዎቹ ከሴት የተወለደውን እየሰበኩ ሴትን ሌላ ነገር ነው የሚያረጉት ሴት ማለት ትሁት ማለት ነው ትርጉሙ ትሁት ነው የሰጠኸውን ያንን ነው የምታመጣለ ማለት ነው ያን ዘር ሰጥተሃል ራስን ታመጣለች በዛ ራስን የምታይበት ታማኝነት ነው ያ የተሰጠው ማንነት እንዲመጣ የሚያደርግ ነው ፈጣሪው ክሬስ ያደረገው ከዛ ውጪ ግን በሴክሹዋል ቢሆን ደስታ አመጣለሁ ብለህ ከሄድክ እንዳልኩ እንግዲህ ሽንት መሽና እየቀያየርክ ስዞር በበዋል ነው ጡዘት ነው ራሱ አመት ሙሉ እንደዚህ ነው ሰው እየጡዘ መከራ ነው ያየ አሁን ያለው የወንድና የሴት ግንኙነት ትክክል አይደለም ብለህ ነው የምታስበው አሁን ይሄ ሪሌሽንሺፕ አለ ፍቅር ግንኙነት መጨጫጨት አለ ሰርግ አለ ከዛ በኋላ ሃኒሙን አለ ምንነዚው ለቃቃራቸው ምንም ውሸት ከዛ እንጠናና የሚባል ነገርም አለ ወዴትም አትጠናናም ሰው ወዴት ይጠናናል ሰው ሆኖ ተፈጥሯል ስለዚህ ሰርግ የሚባለው ፌክ ነው እንደዚህ አይነት ብዙ ድንቻ ብዙ ወጥ ብዙ ምስር እኮ ነው ብዙ እንጀራ ሰብስበ ይሄ ህፃናት መጫወቻ እኮ ነው ማሰው ሰብስባ ሶሽማግሌ ታረጋለች አንተም ሶሽማግሌ ልባርጉልኝ ብለ ልባርጉልኝ ተባብለ እጣት ላይ ብረት አስገብተ እንደ መኪናው ንብሬ ደሞ ይፈራረባል እዛ እንዳልኩት
ከዛ ምስትግላውልና ማስረጃ ተጋባ አአ ምን ይሄ በጣም ወጣቱን ሳይሆን ግን እኔ ለምሳሌ ሰዎች አንዳንድ ምንድነው የሶልሜት ምንድነው ሶል የነፍሳጋር የነፍሳጋር የነፍሳጋሪ እሱ አይደለም ኮነ ሰው ጋር ትንሽ ጊዜ ከቆዩ በኋላ አይኔ ናስ በዚህ በዚህ አለ ለምንድነው ተታገረ ይምን ነፍስ በቀ ያለች ብቻዋን የምንታ መታገር ነው ብቻዋን ነፍሷ በቂ ነች ላንተም እኔ እሷም እኔም በቂ ነኝ ሙሉ ነው ይሄ ነው እንደውም ነፃም ያወጣው አንተ ሙሉ ከሆንክ እሷ ሙሉ ካንተ የምትፈልገው የለም አንተም ከሷ ፓራሳይት ጥምልምላቱን አሁን እኛ ጋር ያለው ጮኝነት ባልሚስ ሽባ ይሆን ያላንቺ አልችልም ያላንቺ ያላንተ አልሆነ ይችልም ይላል ኧረ በእናትህ በላልኝ የሚለፍዳዳ ዋይ ተጣልኝ የሚሉ የሚለፋደዱ ዘመናችን ተጫውህ ላይ በላልኝ እየሲጥ ሲወጥቁ ነው ሶ ታዲያ ይሄ ምንድነው የተቃራኒ ጾታ ፍቅር የሚባለው ነገር ኮንሰፕት የለም ማለት ነው አንተ ፍቅር ካንተ ሌላ ፍቅር አለ ብለህ ካሰብክ ሌላ ነው ፍቅር ማለት ራስን የተገኘህበትን ነገር ስታወራ ከምንጭ ጋር ነው ሙሉ ነው ከዛ ሷም ያን ነገር ስታ ፍቅር ማለት የውጣህበት ማንነት ማወቅ እንጂ ከንፈር መላላት አይደለም ፍቅር ማለት ስሜት መግለጫ ቢሆንስ እሱ ጾታዊ ፍቅር አሁን አንድ መገለጫው ከንፈር መላላት በዛው ኔቸር ከሆነ አሪፍ ነው ግን ኔቸር እንዳልሆነ ምታቀው ስምህም ስትጣላ ትናከሳለ በዛው ስለዚህ ምን መሳም ለመንከስ ከሆነ ምን ሳምክ ይባላል አፈረሰው ስለዚህ ኔቸር ከሆነ ስምህ ትቀራለ መሳሳም ኔቸር ቢሆን መሳሳም ፍቅር ቢሆን መናከስም ደግሞ ኔቸር ቢሆን እንደዛው ነው የሚቀጥለው ስለዚህ ይሄንኛው የተጫነ ነገር ከውጪ ነግረውን ነው አምንም አንድ ዘር ተሳስመህም እንደ ታይታኒክ ምናምን ፍቅር ሰርተው ኋላ ምናምን ዘር በሰጣትም ጸንሳለች ደግሞ አሁን ሰሜን ላይ ወታደሮች ደፈሩ ተብሎ እንደተባለ በደፈረም ዘር ይዛል ማዘን ጥውት ያንተ የኔ ሞላኒ ዛ ምናምን ለሰለተመዋዘዝኩ አንተ ደግሞ ሜታባሽ ምናምን ብለ ዘር በሰጥ ዘሩ ይሰራል የኔ ምላሴ ላይ ለፈለፍኩት አይደለም ኔቸሩ የተፈጠረ ስራ ነው የሚቀጥለው እነዚህ ዝም ብለው ፍቅር የሚመስሉ ነገሮች ውሸቶች ናቸው በፊልም ምናየው በምንም እናየው ያንን ነገር ፊልም ላይ አይተው ፊልም ላይ ቆይ ተከፍሎ ነው የምሰራው ከዛው እጪ እንድጣላ አርገ ስክሪፕቱን ከጻፍኩለት ጣልተ ነው መገኘት ያለብ ስራ አቆ ነው ቀጥሬ ያለው እንድጣላ ነው እንድትወድ አርገ ከሆነ የጻፍኩልህን ይሆንከው ያንን ፊልም ላይ አይተ ያንተን መስራ ቤት ገብቼ ፊልም አይቼ ትዳር ለመስልቱ እንዴት አርጎ ነው የሚሆነው ተፈጥሮ አይሆንም አይሆንም እየደበረች እኮ እንድትወዳ ተደረጋል የተጻፈልህ አንተ በምን መልኩ ትገልጸዋለህ ተፈጥሯዊ የሆነው መልኩ ምንድነው ታዲያ ተቃራኒ ማለት እሱ ከመወለድ ውጪ ተጨማሪ ሁለት ተቃራኒ ጾታ ያላቸው ሰዎች ምን አይነት ግንኙነት ይኖራቸው እሺ እንደው ባንድ በቃ ለውረድና ወደ ሲኦል እንደሚባለው ኑረድና ወደ ሲኦል ምን አለ መሰለህ ደስ ብሎት እሷም ደስተኛ ሆና እሱም ደስተኛ ሆኖ ሲገናኙ አንደኛ ዘርም ለማስቀጠል ሁለተኛም ደስታቸው መጀመሪያ ደስተኛ ስለሆኑ ደስታቸው ለመግለጥን በለው እንደው በቃ እንደው የመጨረሻ ወርጅ ነኝ እንምል እሱ መጀመሪያ ደስተኛ ነው እሷም ደስተኛ ነች ሲገናኙ በዛ በሴክሹዋሊቲ ደስታቸው ተገለጠን በቃ ያላቸው እንጂ ከስሜቱ የሆነ ደስታ ከሆነ ሀደቃን የሚቆዩት ይቆማል ከዛ በኋላ ስለዚህ ሊጠፋ ነው ማለት ነው ፍቅር ፈልገህ እዛ ቦታ ውስጥ አትሄድም አታገኘውም እዛ የለም ሲጀምር በጭራሽ አንተ ጋር የሌለ ነገር አካላዊ ስሜት ነው ሁለት ሺህ እንትን መሽና ያገናኝ ተደስታ አገኛለሁ ማለት ይሄ በራሱ እኮ መጠየቃለብ እኮ ምን አይነት ጊዜያዊ ደስታና ዘላለማዊ ደስታ ብለን ብንተረጉመው ጊዜያዊ ደስታ የምታገኝበት መንገድ አሁን ለምሳሌ ስኳር ስትጠቀም የሆነ ጊዜያዊ ደስታ ይሰጣል ጭንቅላት ቸኮሌት ስትበላኝ የሆነ ደስ ይላል አይሆንሽ ልክ ነህ ግን እሷን አይደንቲቲ አርገ መውሰድ የለብንም አለን ማንነት እኮ ይቺኛዋም እኮ ብትሆን ችግር የለውም እሷ ይኸውልህ ማንነትን ካወቅ በኋላ ጊዜያዊም የሆነው ስሜት እሱን የሚያመጣው ፈጣሪን ያስቀመጠው አልኩ እኮ ኃጢአት ሰይጣን አይደለም እሱኛውን ግን ህይወቴ ነው ብለህ ስትይዘው ነው ችግር ውስጥ የምገባው ይሄ የዘላለም ማንነት ትዳሩ ይሄ ነው ብለህ ስትል አይቀጥልም ፌድ ያረግባለው ነው ቦታ ይሄድና ባለፈው የኔታ ያለ እየቀረብክበት ቪዲዮ ላይ ስለ ትዳርና ስለ ትዳር አማካሪዎች የሆነ ሐሳብ አንስተ ነበር ትዳር የሚያማክሩ ሰዎች ውሸታሞች ናቸው ትዳር የሚማከር ነገር አይደለም ስትል ነበር ኔቸር እና አንተ ደግሞ ባለ ትዳር አሁን ያንን እንደዚህ ቋንቋው እንደዛ ብለህ ተጠቀምከው ይሁን ሌላ ማለት ስለማትችል ያንን የሆንኩበት ምክንያት ትምርት ለማስተማር አይደለም በኔቸሬ ስላለኝ ዘር እንድሰጥ ዘር እንድትቀበል እሷም ስላደረጋት ቅድም ያልኩም ደግሞ ስለሆነ የተገናኘንበት መንገድ የተጫነብን ነገር ሳይሆን የኔቸር ነገር አገናኝቶናል ለኔም እሷንም ኔቸራችንን እየገለጥን እንጂ የኔ ሚስት ሆና የሷ ባልሆኝ ነበኔ የሷ በንብሬ ይዛኝ አይደለም በንብሬ ይዣት አይደለም የኔ ብዬ የኔ ተባብለን እንደዛ የሆነ ይሄ በውጪው ያለው ማንነት ማስቀጥለው ማንነት ሳይሆን በኔቸር የሆነው ማንነት እየሆነ ነው ያለው እንጂ ባለተላርም አይደለም ባለቤቷም አይደለም ባለቤቴም አይደለችም ይሄ ቅዠት ቋንቋ ነው
ሰው የሚጋባው ለዚህ ቋንቋ ነው። ለማህበረሰቡ ብሎ ይጋባል። ለማህበረሰቡ ብሎ ይወልዳል። አረ ቆማ ቀረች እንዳይባል ለማህበረሰቡ ብላ ተወልዳለች። ሳይወልድ ቀረ እንዳይባል ለማህበረሰቡ በቁሉ እንዳትባል። ስለዚህ ለማህበረሰቡ ተወልዳለ፣ ለማህበረሰቡ ትኖራል። ስትሞትም ለማህበረሰቡ የምትሞተው በሬሳ ሳይቀር ክርስቲያን ስላመኑ ትሞታለ። ለማህበረሰቡ ነው ትኖረው። ሶሪ ለማህበረሰቡ ነው የምትኖረው። ስለዚህ ይሄንኛው አሁን የኔ ከዚህ ውጪ ነው ባይ ኔቸር የመጣው ማንነት እንጂ ይሄ አሁን በመትለው ግርግር ተፈጥሮ የሷ ቤተሰቦች የኔ ቤተሰቦች እንትልከሽ ማግሌ ልከይ ባካችሁ ልጅ ለልጃችሁ እንትራችሁ ለእንትን ተብሎ ከባህሉ ሰለባ ውጪ ነው። ስለዚህ እናንተ ሁለታችሁ አሁን የተጋባችሁት ዘር ለማስቀጠልና ሁለታችሁም ጋር ያለውን ደስታ ለማስቀጠል ብላ ቴንክ ዩ ይሄን ሳትጋቡ ያማረክ ይችላልላችሁ ነው መፈራረም ይለባችሁ እንደዛ ለማድረግ። አዎ አልተፈ አሁን ፍረ በፈ በመፈራረም ቆይ ነው እናለ ማሁን የቄሳ አለ ቄሳን የሚባል ነገር አለ። ፍርሚያም ካስፈልጋው ነው ደውጭ ወደ ተላየ ቦታ ስንሄድ ይፈልጋሉ። ሰው የዚህ ዓለም የቄሳር የቄሳር ይፈልጋሉ ወረቀቱ። ከዛ ራሳቸው ይሰጡና ራሳቸው ያውጣሉ ያስቃሉ። ስለዚህ እሷም በአንተ ሀሳብ ነው የምትሄደው ማለት ነው። ካልሆነ እንዴት አድርገን አንድ ደቂቃ አስመቀመጥ ይቻላል? ከባድ ነው የተነሳበት ፖይንት። አሁን አንተና እሷ ተግባብታችሁ እየኖራችሁ ሳለ አንዳንዴ ደግሞ እንደዚህ ተግባባለሁ ብለህ ትገባ እና የማትግባባቸው ብዙ ነገሮች አሉ። ምክንያቱም ሁለት ናችሁ። አንተ ጋር ያለው ደስታ እና እሷ ጋር ያለው ደስታ ብላ ታስበው ነገር የተለያየ ነገር ሊሆን ይችላል። በዛ በዛ ምክንያት ሰዎች ይጠናናሉ፣ ሰዎች ይተዋወቃሉ፣ ከዛ ይጣላሉ። ሲጣሉ ደግሞ የሚያማክሩ ሰዎች አሉ። መጀመሪያ ሲጀመር እጠናናል ሉ ምትለው ራሱ ሰውን ማን ነው የሚያጠናው? ሰው የሚባለው ፍጥረት ሰውን ሲነፈ ማጥናት አችልም። ሰው ጸባዩን፣ ፐርሶናሊቲውን፣ አለማዊ ማንነቱን ነው። እሺ እሱኛውንም ላጥና ብትል እኔ ምን አገባኝ? እስከማገባ ድረስ እኮ አበባ እያመጣው በጮኝነት ላይ መልአክ ነው መሆኑ ፈልጊያታለሁ። አበባ በቃ መልአክ ነው መሆኑ ምን እንደብቄ ምን ኖርኩኝሽ። እሷም ደግሞ እኔን ለማግባት ከፈለገች እኔም መሆኖን ትሆናለች። እኔም ወደውን እኔም ወደው ሴት ስል ትሰማለች። እንዲህ የምትሆን ቁጥብ የሆነች እንትን የምትል ስል ትሆናለች። እኔም ፈልጋለች። አደገኛ ነው ሰው ያንን ይሆናል። እንዳልከው ሲገባ ግን ራቁቴን ነው የምቆመው፣ ፊቷ ራቁቷን ነው የምቆመው። የት ልገባ ነው? አየህ። ስለዚህ መጠናናት የሚሉት እነሱ ይህንን ነው። አንደኛ ምን ብለህ ነው አጥንተህ? ሰው እንዴት አጥንተህ ትጨርሰዋለህ? በምን መንገድ ነው የሚያልቀው ሰው? ማንም የሚያጠናው ሰው ሰውን ያጠናል እንዴ? ወይ ሌላ ክፍል የሚያጠናችሁ መምጣት አለበት። ሁለታችሁ ከእናንተ በላይ የሆነ እናንተን የሚያውቃችሁ የሚያጠና መምጣት አለበት እንጂ ከኔ ባሰ ባለፈው እንዳልኩት እዛ የኔታ ላይ ከኔ ባሰ ዱርዬ ሰውዬ ሶስተኛ ሴት ጋር ሚስቱን እየፈተ ዱርዬ ደግሞ የሰው መጽሐፍ ተርጉሞ ፈረንጆቹ አልሰራ ብሏቸው ወደ አፍሪካ ሀገር ጠቅላላ መጽሐፋቸውን አውጥተዋል። ቆሻሻውን በመጽሐፍ በትዳር በማማካሪ እንደማይሰራ አውቀው አስወግደዋል እኮ እኛ ሀገር ነው ያለው መጽሐፉ ጠቅላላ። ያን መጽሐፍ አንብቦ ሚዲያ ስላገኘ እየለፈለፈ እንዲህ በይላት ግንባሯን ሳማት እንትኗን ውጣ እያለ የሚለፈልፍ በየቲክቶኩ የሚለፈልፉ ገንዘባቸው ነው የሚሰሩት እነሱ። ቤቱ ስትሄድ ሌላ ነው። ልጁ ዘፋኝ ዘፋኞች ይለውጣሉ የሚሉ እዚህ ብዙዎቹ ፓስተር ምናምን ያቸው እስኪ ልጆቻቸው ዘፋኞች ናቸው፣ ግን ዘፋኝ አርቲስቶችን እናስተምራለን እንቀይራለን ይላሉ። ዝም ብለህ ጀርባቸውን ውስጥ ያጥራ። አንደኛ መቀየር አይችልም። ማነኝ እኔ አንተን መቀየር? እኔ እናንተ አንድ ነን እኮ እንደው እኔ ግንድ ነኝ እናንተ ቅርንጫፎች ናችሁ ካለ ቅርንጫፍ ለቅርንጫፍ ምንም ማስተማር አይችልም። ከቻለ ግንዱ ነው ዘሴም ነና ሁላችን እናንተ ቅርንጫፍ ነው። ቅርንጫፍ ለቅርንጫፍ ምን መሰለህ? ሁሉም ከግንዱ ነው። ግንዱ ነው ምግቡ ምን የሚያመጣው? ማን ነው አስተማሪ አድርግ ያለው? አዳምና ሔዋንን ማን አስተምሯቸው ነው? የመጀመሪያዎቹ ሰዎች አዳም ሴክስ ሊያደርግ ሄደው ፓስተር ከላይ የሚባለው ሄዶ አስተምሮ ነው ነግሮ ነው ካውንስል? አሁን እኮ የመጣ ፋሽን ነው እኮ፣ ከዚህ በፊት አልነበረም እኮ። ይህ አሁን ላይ የጀመረ ሚዲያ ስለተገኘ የሚለፈልፍ ሰው መጥቶ ነው እንጂ ከዚህ በፊት ነበር እንዴ? የለም እኮ ብራዘር። አያት ቅድመ አያቶቻችን ወደ ገጠር ማን አስተምሯቸው? 50 ዓመት 40 ይኖራሉ፣ 40 ዓመት ይኖራሉ ኑሮ ከሆነ ግን። አሁን ለምሳሌ ሰዎች ታዲያ እንዴት ይምረጡ? አሁን ተቃራኒ ጾታ ጋር የህይወት አጋር ትዳር ሊመሰርቱ ሲሉ ስለዛ ዓለማዊ ፐርሰናሊቲ ካላወቁ አንድ አይነት አመለካከት ከሌላቸው አሁን ባለን ዓለማዊ ኑሮ ላይ አንድ አይነት እንትን የማያራምዱ ከሆነ እንዴት አድርገው ይምረጡ ታዲያ? ከተቃ ዝም ብለው ሄደው በቃ ከማንኛውም ካገኙት ሰው ጋር ትዳር መመስረት ይቻላል? ያገኙት አይባልም ሰው ወንድሜ ሆይ ሰው ገብቶኛል። አባባል ገብቶ ሰው ያገኙት አይባልም። ሰው አንድ አይነት ነው። ሴት ከሆነ ሴት ነች፣ ወንድ ከሆነ እንቅጩ ነው የምነግርህ ማለት ነው። የተሻለ ሰው ያልተሻለ ሰው የለም። አሁን አንተ በምትለው አንድ አይነት መጽሐፍ አንብበው አንድ አይነት ትምህርት ቤት ተምረው አንድ አይነት ዶክተር ሆነው ተመርቀው ይጋባሉ። እሷም ዶክተር ስለሆነች እሱም ዶክተር ስለሆነ ሲጋቡ የተጋባው የስራ ዘርፋቸው ነው።
የተጋባው ያነበቡት ትምርት እና ዕውቀት ነው። እሚኖሩት ግን በልባቸው ነው የሚኖሩት። ልባቸው ደግሞ የተመረቀ ያልተመረቀ አይደለም። ልባቸው ባለማወቅ በክፋት ከተያዘ ክፋትን ነው የሚገልጥ። ክፋት ደግሞ ዩኒቨርሲቲ ውስጥ የለም። ክፋትን ደግሞ የሚያጠፋ ዩኒቨርሲቲ ውስጥ የለም። ምን የለም። አሁን ለምሳሌ ዓለም ልንገር፣ ዓለም ላይ ያለው ችግር እዚህም ሀገር በል ዓለም ላይ ያለው ችግር የሚሄዱበት ጉ ያለ ክፋትን በክፋት ለማሸነፍ የሆነ አንዱ ሀገር የሆነ ነገር ሲል የሆነ ሀገር ብሎ በኃይል ለመምታት ነው የሚሄደው። ግን ክፋትን በመልካም የምታሸንፍበት ወይ ያለ የሚገርም ጉዳይ እሱ ጥላቻ እሱ ላይ ካለ እኔ በትክክል ከውስጤ ከተጀመርኩ ፍቅር ነው ራሴ ነኝ። እሱን ስወደው የኔ ሳረገው አካሌ ሳረገው ጥላቻ ተሸነፈ ማለት ነው። ጀግና ማለት አደገኛ ነው ማለት ጠላቴን ወድጄ ራሴ ማድረግ እንጂ ይህን እዚህ ውስጥ ያለውን ጠላት ድዋ አድርጌ ስመታው ክፋት ወደ አንተ ይተላለፋል። አሁን የፈለገ በድሮን ጨፍጭፈ ክፋት ነው የምጨርሰው። ክፋት እኮ ሰው ውስጥ ነው ያለው እኮ አንደኛ ሽንገላ ነው መንፈስ ነው። ስለዚህ ዓለም እንኳን ያላወቀው ወይ አለ ዓለም ያላወቀው መንገድ ምንድን ነው? ክፋትን በመልካም ማሸነፍ የሚባል ማንነት አለ። ራቁቱን ማስቀረት ይችላል። ስለዚህ አለን ደግሞ ይሄንኛው ማንነት ለምንን አይደለም ጸልየን አይደለም የሚወጣ አለ ውስጣችን። የሚገርም ጉዳይ አንዳንዴ ሁለት ነገር አይመጣብም። የሆነ ሰው ለመናገር ፈልገ ልትወው ተናግረህ ውስጠኛው ማንነት ነገሩ እንድትወው እየፈለገ ይሄንኛው ደግሞ የአባቶች ጀግንነት ምናምን ማሽና እላይ ላይ የተጫነ ስላለ ይግለበልባል። እንዲ ይላል ከላይ ያለው ቴንክ ዩ። ውስጠኛው እኮ ትክክለኛው ማንነት ይነግራል እኮ የምታሸንፍበት ወይ አለ። ያንኛው ሲነቃ ዋው አንተ ዓለም ላይ አሸናፊ ነህ፣ ገዢ ነህ፣ ባለጠጋ ነህ፣ ሁሉን የራስ እያረክ የምጠቀልልበት አካል እያረክ ለካ ራሴ ነኝ እኔው ነኝ በዛ ቦታ ኔ ቦም ምን ልሆን ነው እኔው ነኝ ለካ። ይህን ሰውዬ ገድየው ነገሩ ይጠፋል። ገድየው ደግሞ ገደልክ ብሎ እኮ እኔን ያባረረኛል። ማንም ሰው ባያኝ እሱን ብገል እኮ ስገለው ይሄ አይን አይቶኛል። እንደውም እናንተ ብታዩ እናንተ ልክል ይችላል። ይሄን መካድ አልችልም። እየሞተ ነው ያየኝ። እየሞተ ስላየኝ በሞት አትሞብኛለ ይለ ብን ብዬ ነው የምጠፋው ከሀገር። አሁን ገዳያታቸው ሰዎች ምንድን ነው የሚቀይሩት? አገር ይቀይራሉ። ያን አካባቢ እልም ብለው ይጠፋሉ። ለምንድን ነው? እየሞተ የሞት ኃይል አለው። የማየቱ ኃይል በሞት አይቶታል። በቃ ሊክደው በማይችል ሁኔታ እዛ አይን ውስጥ ይታተማል። ለዚህ ነው አሻራ የሚፈልጉት ከአይን ውስጥ። አይኑ ሰውየው በመሞቱ ያትምበታል እዛ ሰውዬ ላይ ማለት ነው። ያ መንፈስ ግን ከየት መጣ? አሁን የሶርሱ ካለ እና ሰይጣናዊው ካለ ከየት ነው የመጣው? ሰይጣናዊ ከሶርሱ ነው የመጣው? አሁን ሰይጣናዊ ምናምን እያልን እንለዋለን እንጂ ሀሳቡ ይሄ ብዙ ነገር የቅድም እንዳልከው አንተ የተጫነ ነገር ነው። አሁን ከመንፈስም ውጭ ዝም ብሎ በባህል የሆነ ሰውዬ ባህል የሆነ አካባቢ ባህል ዝም ብሎ የሚጫኑ ነገሮች አሉ። ወደ ሆነ ክልል ስትሄድ ምናባ እናትን ከተባል ከምየድ ብለህ እንድትነሳ እየተደረገ ዝም ብሎ ባህል ያለማወቅ ማለት አለ። እናትን እንዲህ ላድርጋት ምናምን የሚሉት ነገር አለ። ዝም ብለው እንዲህ ሲሉ ዝም ብለህ ቆም ብለህ ብታስብ እኮ ፋዘርም እንዲያርጓት ነው የወለደች፣ ስለዚህ ዘር ልስጣት እያለ ነው ብለህ ፈገግ ትላለህ። ወንድም ሊሰጠኝ ነው ፈገግ ትላለህ። ግን የሆነ አካባቢ ሰለባ ስለሆን በቃ ዝም ብሎ መንፈስም ሰይጣንም ለመግባባት እንድናወራ እያልኩ ነው እንጂ ነገርየው ጠለቅ ያለ ነው። አሁን በዚህ ጊዜ እንዲምትለው ጉዳይ አይደለም። እንዳልኩ በብዙ ፍጭት ውስጥ ነው እንደዚህ አይነት ትሩዞች የመጡት እና ስለዚህ ሰውየውን ግን ምንም ይበል ምንም ማጣት አልፈልግም። ቡዲዝም ነ ቢል ማጣት አልፈልግም። ጴንጤ ነ፣ ጆባ ነኝ፣ ኦሮሞ፣ አማራ፣ ትግሬ ነ ቢል ማጣት አልፈልግም። እንዳልኩ አሁን ይሄ ዓለምን ሊገዛ የሚገባ ሀሳብ ይሄ ሀሳብ ነው። አሁን እኛ ብናልፍ እኔ እናንተ ብንልም ወደፊት የሚገዛው ሀሳብ ይሄ ሀሳብ ነው። ትውልድ ይነቃል። አሁን ሃይማኖት ዜሮ አልጫ እየሆነ ነው። ሰውን መያዝ አቅቷል። አይተኮን ሃይማኖት ከሃይማኖት እየተባላ ነው። የቆዩ ሃይማኖቶች ፍንቅጥቅጣቸው እየወጣ ነው። ሽማግሌዎቹ ራሱ ፈንድተዋል። ምንም ስታይ ሃይማኖት መሪው በአጠቃላይ ለገንዘብ ለምን ለምን በቃ ዜሮ እየሆነ ነው። ተጋለጡ። ውሸታም ናቸው ለካ። ሲያታልሉ ነው ጠምጥመው ቀረባት አድርገው ውሸታቸው ተጋልጧል። የሀገር መሪዎችም ለካ እየመሩን አልነበረም። የሀገር መሪ አሁን ቀልድ ሆኗል። ቀልድ በቃ ቲክቶክ ላይ ምናምን ላይ መቀለጃ ሆኗል። እነ ባይደን አሁን ቅድም እንደነገርኩ እዚህም ሀገር ሁሉ ለካ እየመሩን አልነበረም። እየመሩን መስሎን ነው እየመሩን እንዳልሆነ ሃይማኖት፣ ባህል፣ እነዚህ ነገሮች ዜሮ ሲሆኑ ሰው ከልቡ ይጀምር ነው ይነቃል። ይሄ መንቃት ከየት መጣ? ራሱ ነው ክሬተር እኮ ነው የሚያመጣው። አሁን ዓለምን ዜሮ እያደረገ ያለው እኮ እሱ ነው። በየሰው ልብ ውስጥ ሰው ልጅ የሚነቃበት ጊዜ ደርሶ ማለት ነው። የስ ታይሙ ነው። አሁን ታይሙ እንደሆነ የምታውቀው ዓለም ዜሮ እየሆነች መጣቸው። እነዚህ ትላልቅ የሚሉ ሀገሮች እኮ የሶማሌን ያህል እኮ መከበር ጠፋ እኮ ማንም እየተነሳ አሁን። አሁን ለምሳሌ አሜሪካ እስ አሁን የሆናን ሰሜን ኮሪያ ላይ የሆነ ፍንዳታ ሰውዬ አፍረዳሻለሁ ይላል። እስኪ አጠፋሻለሁ እንዴ አንተ? የአሜሪካ መንግስት እኮ ወዴትም ሀገር ሄዱ አቅም በታሪክ አንተ ነው የምትሄደው። ቃል ነው የሚያወጡት እኮ ከዋይት ሀውስ እንደ መንግስት ያወጣሉ። ቃሉ ብቻ ነበር የሚሰራው። አሁን በተግባር ሄደው ማሳመን አቅቷቸዋል። ሀይል ጠፍቷል። ውሸት ሆኗል።
ሀገር ውሸት ሆኗል የሃይማኖት መሪ ድሮቆ እንዲ እንዳታረጉ እንዲ ምናምን ብለው አባሉ ፓስተሩ አለ ቄሱ አለ ከተባለ በዛ ስፍራ ታልፍ አሁን ራሳቸው መተው አይን ላይን ያየ ምፈልገውን ታረጋለን እንኳን ተማራቀርቱ የለም ዜሮ ሆኗል ለምን ያንዳንዱ ባይ ኔቸር ሰውን ሰው እንዲመረው አልተፈጠረም ሲጀምር ሰውን ሰው እንዲገዛው አልተፈጠረም ሰውን ሰው እንዲያስተምረው አልተፈጠረም ሰውን ሰውን እንዲያስተምረው ስላልተፈጠረ ሰው እያንዳንዱ ሙሉ ሰው ለሙሉ የሆነው ከውስጡ መፍለቅ መውጣት ይጀምራል። ያኔ ሲወጣ ሪሊዮን ለካ አንድ ሐሳብ ውስጠኛው ማንነታችን አንድ ሐሳብ ነው። አይምሩ ላይ ሲጀምር ግን ጥቁር አለ ነጭ አለ ተማር አለ ተማር ሀብታም ዳም ቅድም እየተጨቃጨቅንበት የ30 ሚሊዮን አለ 1 ሚሊዮን ምናምን ወደ ልብ ስትመለስ ልብ ሚሊዮን አቅ የለ ቁጥር አቅ ምን አቅ አሁን ውስጠኛው ልባችን ኦሮሞ አይደል አማራ ጴንጤ ጁባ እስላም አይደል ለሁሉም ሰው ህይወት ይሰጣል። ካንተ ሁኔታ ስስቅ የረጨደ ስትናደድ አይቆም በፊልም መታይ ስትመጣ ቆይ ሊመታ ነው ብሎ ደምን አቆም ከኛ ሁኔታ ይጀምራል ትሁት ነው ልብ ስለዚህ ሰው ከልቡ ሲጀምር የህይወት ፍርአቱ አንድ አይነት ነው ይሆነው ይመጣ አይምሮ ላይ ማውራ ሲጀምር ነው ያማራ ነው የምትለው ማውራ ሲጀምር ኦሮሞ ምላስ ላይ ጀመረ እኮ ነው ሰሜን ላይ የሚጣሉ ሰዎች ትግሬ አማራ ኦሮሞ ምናምን ይደባደቡት እኮ ምንድነው ብለ ብትል ምላስ ላይ ጀመረ ነው ወአን ማሲ ላይ ትግሬ ነው በለው አማራ ነው ኦሮሞ ነው ምናምን ብለ ቡድን እየፈጠረ ይፎግራል የለም እኮ ሸኔ የሚባል የለም እኮ ፋኖ የሚባል ስም ተሰጥቶ ነው ሰዎቹ ግን አንድ ወንድማማች ናቸው እኮ ምድር ላይ ነው የሚኖሩት አንድ ነገር እየበሉ እየጠጡ ምን እንዳለባቸው ጫካው ቆራ የሚበላቸው ራስን ለመግደል ጫካ ተገባለህ እንዴ ራስን ለመግደል በዝናብ በበረዶ መከራውስ ተገባለህ ይሄ ሁሉ በከፋት መንገድ ይደው በፍቅር መንገድ ስትሄድ አንድ ናቸው አንድ ምድር ላይ ናቸው አንድ ዋን አሁን ዛሬ ማታ ሁሉም ተሰብስበው ወደ ቦታ ምግብ ይበሉስ ረፍት አይደል በጣም ይሄንኛው ወይ ያለ ይሄ ህይወት የለም እንዴ አለኩ ስላለ ማውራው እኮ ስላለ ነው ከነዚህ ውጪ ስለሆንኩ እኮ ነው እንጂ የሆነ ብሔር የሆነ ቡድን የሆነ የሃይማኖት እንትን ቢሆን እኮ ይሄ ከየት ይመጣል እኔ ጋም እኮ ነገር አይወጣም ያ ሰንቆፍ ስለተነቀለ ነው ይሄ ነገር እየወጣለው ሁላችንም ጋር አለ መግደል ግን ማሸነፍ ነው ተብሎ ተነግሯል አይ ፌክ ነው ለካ ሰው አይገደልም ምላስ ላይ በጀመረ ነገር አገሬ ብለ ቀድም እንዳልኩ ሲጀመር ማለት እንዴት ነው ኢትዮጵያ ነው ብለ ሲጀመር መጀመሪያም ሰው ይው ቴንክ ዩ ሟች እኮ ነው በቃ ወደ አፈር ይሄዳል እኮ እንደው እዝጌር ልኮ ከሆነ እንደዚህ ክፍል ያሉ ክልሎች አልሞት ብለዋል ሲዱና ግደሉልኝ ብሎ ቢሆን ኦኬ ልኮ ታልመጣ ብለ እንደዛ ነው ይመስለው አዎ አሁን ነገሩ ስታየው እንጂ አሁን የሚሞቱ ይመስላል የማይሞቱ እኮ ነው ይመስሉት ከሌ ከሌ ተብለው ተጠርተው ስማቸው ነከሌ ነከሌ ብለው የሚሞቱ ደም ብዛት እኮ ሊገላቸው ነው ሰዎቹ ራሱ በሽተኛ ናቸው ራሱ መድኃኒት አጥተው የተቀጠቀጡ እኮ እሺ አሁን አዲስ የሚፈጠረው ዓለም እንደዛ ብለን እናስበው አዲስ የሚፈጠረው ዓለም የሚገለጠው የሚወጣው የሚገለጠው ዓለም ማለት ያንን ፑሽ አመጣው ማን ነው እስከዛሬ ድረስ ሳይፈጠር ያ ማለት በፊት የነበረው በአለም እንደዚህ በመሪ በሃይማኖት በብሔር በሀገር እናምን የሚባሉ ኮንሰፕቶች በፊት እየሰሩ አሁን ላይ ግን በቃ የተባለበት ምክንያት ምንድነው ይሄ መውጣት ግዴታ ነው ሰው ካል የራሱን ዓለም ካልጨረሰ ሌላኛው ዓለም መጀመር አይችልም ይሄኛው ሲጨርስ አሁን እንዲጨረሰ ይሄኛው ጊዜው ይሄ እንዴት ሆነ ታይሙ ላይ አሁን እኔ ነገሬ እኮ አይደለም አሁን ነገሩን ያወቀው እስቲ ዝም ብለህ ሃይማኖት አስብ እንዴ ሃይማኖትን በኔ እድሜ እንዴ አይደለም ነው ልንገር ከዛሬ ከአመት በፊት እንዴ አልነበረ አሁን ግን ይሄ ቼንጅ እንዴት ሊመጣ ቻለ ነው ማለት ክሬተሩ ራሱ አካል አገኘ ይሄውን እናንተ እኮ አንተ መስማት ያልከ ነው ማውራ እንትኑ መጣ ስጋ አገኘኩ በፊት አልነበረው ነበረ በፊት ለዛ ላይ ተሸነገለው ዓለም ነበር የነበረው ስጋ ሁሉ እንደውም ምሳሌ ብሰጠ በመጽሐፍ ላይ ባንዱ አዳም ሞት ገባ ተብሎ ዓለም ሁሉ በሞት ተገዛ ይላል ባንዱ አጋር ስለመጣ ያንኛው ደግሞ ህይወት ያለው እነተኛው ፈጣሪ ደግሞ ስጋ እስከሚያገኝ ድረስ ያንኛው ገዛ ልክ ድንግል ጋር ተጸንሶ ሲወለድ ስጋ ሲያገኝ ደግሞ ፈጣሪው ያንኛው በአዳም የገባው ማንነት ሁሉ አፈረሰው በስጋ ተገለጠ አልነበረም ወይ ነበር ምን ያረጋል ኤግዚስት ለማድረግ ወደዚህ ዓለም ለመገለጥ ስጋ ያስፈልጋል ስለዚህ ያ ስጋ ሲገለጥ ያንኛው ዓለም ቆመ ከዛ ቀጥሎ እሱ ነው የሚገዛው እሱ ደግሞ በመሰወር በዘር አለ በውስጣችን አልተገለጠም አሁን ደግሞ ልክ ይሄንን ያንተን አካል አገኘ ማለት ዓለምን አግኝቷል ማለት ነው በአንተ ሲያወራውን እኛ ይሄንኛው ሚዲያ ሁለተኛ ሚዲያ ነው ይሄንኛው ሁለተኛ ሚዲያ ነው የመጀመሪያው ሚዲያ ግን ይሄ በአንተ ውስጥ ሆኖ ፈጣሪ ካወራ ዓለምን ሁሉ ያወራል ይሄ ስፒሪቹዋል ሚዲያ የሚባላል ጋድ ሚዲያ የሚባል ክሬተር እሱኛው አንተ ጋር ከመጣ ሌላውን ዓለም በአንተ ስታስብ ሌላው ዓለም ለሁሉ ያስባል የሰው ዘር አንድ ነው አካል አንድ ነው እሱ ሚዲያ ዓለምን አንዴ ነው የሚያወራው ስለዚህ ኔት አለ ብለ ታስባለህ ኔት ግድ ነው እንጂ አለ ሰው አንድ አካልና አንድ አይነት እኮ ነው የትም ቦታ ላይ ብትሆን አንድ ቀን ሙሉ ስትቆይ መጣ ማታ ላይ እኔም አንተም ይልበናል የተለያየ ስቴት ብንሆን ይታያል ነገሩ ስንት ነው ማለት ነው አንድ የተለያየ ስቴት ብንሆንም እንትኑ የሚሰራብን ነገር ግን ስንት ነው
አንድ ነገር ነው ያንኛው ራሱ ክሬታ ያረገው የጋድ ሚዲያው በሰው አካል ላይ ነው ያለው ይሄንኛው ሰውየው ሲያየው ምን ሲል በውስጡ እንዳለ ነገር ነው ይነቃላው ነው ያለው አሁን ጤነኛ ይምሮ እንዳልከው ቀድምም እኔም እንዳልኩ እኛ ሀገር ያው የተለመደ ነገር ስታወራው ነው አዋቂ ነው ብሎ ጭንቅላቱ የሚነቀንቀው እማቀው ስታወራ እንዳልኩ ዘሎ ጥልቁ ነው ቢሸፍቱ ነው ደብረ ዘይት ነው የእንትን ነው የ666 ነው ምናምን ነው የሚል ለምንድን ነው እማናቀው ለማወቅ እንኳን እንዳንፈልግ ተደርገናል በቃ ሁሉ ነገር አዋቂ ነጭ ነው አሁን ይህን ነገር ሳወራ ነው ማት ሰዎች እንትኗን አምጣ ይሉኛል መጽሐፏል እሺ ፈረንጁ ማን ነው ማን የሚባሉ ፈረንጁ ናቸው ተቁር በቃ ይታያል እንዴ እኔ ሰው አይደለሁ አሁን ባለፈው ያልኩ አዎ ናዝሬት እንዴ ያልኩ ነበር እሺ ውሸት ነው በለኝና ውሸት ሰይጣን ማሰብ አልችልም አልኩት ሰውዬው ባላብት ነኝ ምናምን ሰውዬ ነኝ ሆቴሉ ራስ ሆቴል ስቆጭ ልል ያወራል እሺ አሁን የሆነ ጥቁር ሰውዬ እንደረገሩ ሰይጣን ነው ብለዋል ጥቁር ፈረንጁ መልአክ ነው ብለዋል ጥቁር እኔን ከስር ነው ቆይ ሳሉን አይተከውና አሁን ዝም ብለ ሚካኤል ሚኒስከር ታርጉ ቡት ሳርጉ ፈረንጅ ነው ከለ ጥቁሩ ደግሞ እኔ ከሰር ያለሁት አንተና እኔ ነን አፍሪካዊ ረግጠው ስገዛ ደግሞ ሁለቱንም ገዛው ለያይታ ገዛ ስስም ደግሞ ዝቅ ያለው እሱ ነው እሱን ተሰማ ነጭም ግን የዚህ እንትን ተገዢ ነው ብላ ታስበው ነው ግን የኛ ሀገሩ ችግር እኮ ነው እንጂ ነጭ ጥቁር እኮ የለም ሲጀመር እንትኑ ግን ምን እንጂ ሰውየው ይሄንን ስለሚያቅ እኔ ኬታ አባመተ ነው ነው ማን አንተ ፈረንጅ አለ ከጀርባ ነው ነጭ አንብባል ነው ምናምን ነው ሲያይ ደግሞ ያለማቋረጥ ከውስጥ ያወጣለው ለሚጠይቀኝ ነገር ሁሉ መልስለታለሁ እንደዚህ ያነበበ ሰው ደግሞ እንዲሁ ሊሆን አይችልም ቦታውን ኮት ማድረግ አለበት እያንዳንዷ ባይምሮ መያዝ አለበት ካልሆነ መጽሐፉን መያዝ አለበት አለበለዚያ እንዲህ ወይ ደግሞ የምጠይቀው ጥያቄ የተወሰነ መሆን አለበት ስትጠየቅ ወይ ስለ አንድ ነገር ነው እንጂ ስለ ሁሉም ነገር ማን ይጠይቃል ስፔሻሊስት የምትሆነው የምትመረቀውም በአንድ ነገር ነው የምታወራውም መጽሐፍ የምታነበውም በዛ አቅጣጫ ነው ቢውልድ ነው የሚያወሩት ለምን በዛ ነገር የተጫነብህን ነው የምታወራው ይሄንኛው እሺ ስህተት ነው ብለህ እንኳን ተቀበለኝ አሁን አልኩት ሴጣን ነው ብለህ ተቀበለኝና ስለው ሴጣንንም አይ አለ ሴጣንም የፈረንጅ ነው እኛ ሴጣንም መሆን አንችልም እውነተኛ ማውራት አንችልም ስለዚህ እንዲተረገን ተሳልበናል አየህ ስለዚህ አሁን ግን እያንዳንዱ ወደዱም ጠሉም ሶርሱን ያወቀ ትውልድ ስለመጣ ሶርሳቸውን ያውቃሉ እየተሳደቡም ይሁን 666 የሚበለ 77 የሚበለ እያለ ነገሩን ይቀበለዋል ተጽዕኖ ያመጣል እውነት ነዋ እውነት ደግሞ ብታሞካሸውም እውነት ነው ብጠላውም እውነት ነው እውነት ላይ ምንም ማድረግ አችልም እሺ አሁን ጸበል ምናምን አይነት ነገሮችስ ጸበል አሁን በኦርቶዶክስ ላይ ተቀባይነት አለው አይ ቲንክ ሙስሊሞችም አላችሁ ሙስሊሞችም የራሳቸው ሊኖራቸው ይችላል እሱን እርግጠኛ ስላልሆነ እንኳን መናገር አልችልም ችግር የለው ሊቀበል አለ ምን ይማቀውማል እሺ ስለዚህ እሱን ነገር እንዴት ነው ኤክስፕሌን የምታደርገው ማለት በአንድ ሪሊጂን በአንድ ሃይማኖት ህጎች የሚገዛ አንድ መፈወሻ መዳኛ ነገር ነው ተብሎ ነው የሚታመነው ጸበል አይደል ካንተ እይታ ግን ጸበል ምንድነው እንደዛ እይታ አርገውት ነው ያውኛ ሀገር ምን አለ መሰለ ሊሚቴሽን ማይንድ ካለ ውሃንም የኔ ነው ትላል የሚያሳፍር ጉዳይ ነው ውሃን ኔቸር የፈጠረው ውሃ ይከለ ያር ይከለ ሃይማኖት አይደለም ይከለ አይደለም የባህልም የዘርም የብሔርም አይደለም እሺ ውሃው አለ ውሃው እኮ ራሱ የኔቸር ነው እኮ ኔቸር ነው ፈጣሪ የፈጠረው ቃል ነው የማንም የከለም አይደለም ሰውየውም ተፈጥሯል ከዛ ከውሃ ውሃውም ከሰውየው ነው ሰውየውም ከውሃ አንድ ነው ስለዚህ የሆነ ነገር ሆዴን ነፍቶኛል ወይ የሆነ ተላለ ብለው መንቆራሪት ሆዴ ውስጥ አለ ብለካል ሄጂ ያን ነገር ስጠጣ አድናለሁ ብለካል ያመንከው አንተ ነህ እምነትህ ኦርቶዶክስ አይደለም እምነትህ ምን አይደለም አንተ ነህ እምነት ሃይማኖት የለውም ባህል የለውም ያንተ ጥንካሬ ነው ውስጥ ሄድክ ሄዳ 5 ሊትር ውሃ ስጠጣ ውስጥ ያለው አውሬ መውጣቱ አይቀርም ይንሳፈፋልም ይወጣል በቃ ምን አለፋ ሆድ ውስጥ ያለው ነገር ስላመንክ ማለት ነው እንደው በለው ሽል ለዛንተ ለአን ነገር ታውሪ ያን ነገር ሆንክ እንደዛ ሆንክ እንጂ ከኦርቶዶክስ ከጴንጤ ከጆባ ከስላም ጋር የታዘ ጉዳይ አይደለም ይሄ ኔቸር እዚ ከዚህ ሸንኮራ እጄ ላይወጣ ነው እንዴ እዚህ አምኚ እዛ ድረስ በግሬ እጄ እኔ ነኝ እኮ እጄ ሰጣጣው እንዴ ነው የማይወጣው ለምን የፈለገ ጅን ያውን ለምን ብለህ በጥል አሁን የኔ ጉዳው ከሃይማኖት አንጻር አይደለም የኔ ያንን ነገር የማመን ጥንካሬ ጉልበት ያ ነው ያንን ወስደ በቪዲዮ የኦርቶዶክስ ነው እንትና የምትባል ጻርቃነች ወወሶቹ ምናን በጥል እሱ ዩቲዩብን መስራት ይችላል እኔ ግን ይሆነልኝ ያ ነው ይሄ ለመባለያ መስራት የለበትም ኔቸር ነው ተፈጥሮ ነው አና አንድ ቃል መስከረ ለአንድ የህቶቻችን አባት ወደ ቄራ ያለ ሰው ነውና ሰውየው ድሜም ሄደና አይኑ አለ ያለ ቄራ እንትን ምገራጅ አለው ምን አለው ይታወቀ ሰውዬ
ከዛ ተነስተ አዲስ አለም የሚባል አካባቢ ይደል ሲሄድ ጠዋት ጠዋት ከትልቅ ተራራ ላይ የሚወርድ ዋለ ውሃው በጣም የሚገርም ነው የተፈጠረው ኔቸር ነው እዝጌር ማለት በቃ እዝጌር ፍጥረት ስለሆነ ራሱ ሄዶ ዛ ሰውዬ ጠዋት ጠዋት እየጠጣም የምን ይያለ ምን ይያለ መጨረሻ አይኗይ ከዛኛን ዞ እንደ ሃይማኖት ነገር ምናምን ስለማይ እንደማይ ምን ታመጣላችሁ አይኔ ያያል ከዛ እንትን ያሉት ደግሞ ሌሎቹ እንደ ፕሮቴስታንት ነገር ምናምን ነገሮች ናቸው እና እንዲ ሌሉ አይደለም ለማለት ሞከሩ ከዛ በኋላ እኔ እንደውም ባትበራ ነው ይገርመኛልኩት ከዛ ድረስ እዚህ መጣ በለይት እዚህ ይርክ እየወጣ እየገባ ውሃው በራሱ ኔቸር ነው የፈጣሪ ነው ታቃለ ማንነት ነው እያንዳንዱ ነገር መድኃኒት መድኃኒት ሲሰሩ ዶክተሮች ከኔ የሚሰሩት ከቀጠል ከመናል እሱ ታዲያ እሺ መድኃኒቱ ሲመጣል ኦርቶዶክስ ነው እንዴ ሆስፒታል ሲገባ አይደለም መድኃኒት ቤት ሲገባ እስላም ነው አይደለም ትጠይቃለህ ሃይማኖቱ? አጠይቃ። እዚህ ሰፈር ሲሆን ታዲያ ምንድነው ሃይማኖቱ የሚጠይቀው? ከሰራለ ሰውዮ ሰራለ። ተጸልዮም ደሞ ከለቀቀ ለቀቀ ነው ሰውዮ ጁንጩ ነው ነገር አርጎ ካረገ በሰውዮ እግዚአብሔር ኃይል ካለፈ እግዚአብሔር ነው በቀጠሉም ማለፈ በኋላ አሁን ጉዳዩ ወገንተኝነት ስናረገው ነው እንጂ ዝገሩ ሰላም አይልም። በቃ ምንም በምን ታምር ጤና አዳም ሰላም አይደለም። ሰው ሁዱን ሲያመው ጤና አዳም ያኝካል። ሰላም ነው እንዴ? በተፈጥሮ ዳማ ከሴ ተብሎ ሰው ጭንቅላቱን ሲያመው ገጠሩ ሰው ይህን የሚጠቀሙት እስቲ ልስካሁን ያ ነገር ስጠቀም ከለቀቀ ይሄ ነገር ግን በቦዲ ላይ የሚሆኑ ነገሮች እስላም ክርስቲያን አይደለም የለም ሪሊጅኑ ሲጀመር ሃይማኖቱ ራሱ ቪአር ነው የለም ያለው ሰው ነው ያለው ደግሞ ፍጥረት ነው እየተገናኘን ያለ ነው ከፍጥረት ጋር ነው ፍጥረትና ሰው ደግሞ አንድ ነው ሲበላ ሲጠጣ አፈርም አፈሩ ላይ ቢያስቀምጥ ሊድን ይችላል ሰውየው አፈሩም ራሱ ይዝጌር ቃል ስለሆነ ማለት ነው የኦርቶዶክስ አይደለም የጴንጤጆ ባለም ብድግ አርጎ አይኑን እኮ አሁን ኢየሱስ አይኑ ታሟል ሰውዩ አይኑ ውር ነው ብድግ አርጎ አይኑ ለለጠፈው ኦርቶዶክስ ነው ኢየሱስ ታዲያ አፈር ኦርቶዶክስ ነው ሰውዩ ኦርቶዶክስ ነው በዛ ዘመን ኦርቶዶክስ አለ እንዴ ስለዚህ ብድግ አርጎ አይኑን ለጠፈበት እዚህ በሳይንስ ስትሄድ የታወራ አይደል አይ ጭቃት ለጠፋል እንዴ ምን አይነት ጉድ ሄደ ታጠባለው ራሱ ሴሎ የሚባለው ይሄ እንግዲህ እግዚአብሔር አሰራር የፈጣሪ አሰራር በግድን አንተ ያንን ጠቅሰ ይዘ ኦርቶዶክስ ነው ኦርቶዶክስ የሴሎም ነው ብለህ ብትይዝ ችግር ውስጥ ነው የምገባው እንጂ ይሄ ወገንተኝነት ነው እንዲህ ሆኗል ሰውየው በክምናም ይሁን በምንም ብቻ ሰውየው ይዳን ምንም ሳርም ግጦም ይሁን ስለዚህ ጉዳዩ ሳሩም እግዚአብሔር ነው ሰውየውም እግዚአብሔር ነው የፈጣሪ ነው እኔ ይቻላል እሺ ስለዚህ እኔ ያው ዋው ነው ሌላ ምሎ ነገር የለም ግን እስኪ አንድ መልእክት ካለ መልእክትም ዝም ብሎ ነገር ነው ሳይሆን መልእክት ማቅረብ ምትፈልገው መልእክት ካለ አቅርብልን ለሁላችንም ለሚመለከተውም እንጂ እዚህ ላለ ነው እንደ መልእክቱም ደግሞ አሁን ከኔ ሳይሆን በእያንዳንዱ ሰው ያለውን ሐሳብ ላውራው ለሁሉም የተሰጠ ማንነት ስለሆነ በሁሉም ስላለ ሰውን ቅልፎ ስዶት እንዲተኛ እንደ ሀገርም እንደ መሪም እንደ ተመሪም ያለ በሃይማኖት መሪም ነኝ ሃይማኖት አለኝ ብሎ አሁን እየተሰቃየ ያለ በመድሪቷ ላይ ያለው ውሸት ቀደም እንዳሉ ቪአሩን እንዳጠለቅ ነው ሰው አይኑ ላይ ሲያጠልቅ ባቡም ገደሉም ባቡሩም ይመጣበታል የሌለው ዓለም ይመጣበታል ይጫዋል ይፈራል ድንገት ያንን ካይኑ ላይ ስታወርድለት ለካ ነገሩ የለም ፎይ ብሎ ሰውዬው ይተኛል ስለዚህ የተጠለቀልን የሃይማኖት የበሄር የዘር የኔ ቋንቋ የሚባል ቪአር አለ ያንኛው ነገር ሲወልቅ ሰው ማረፍ ይችላል ስለዚህ ሰው ምንም ነገር ሳይመጣ ምንም ነገር ሳይኖረው አርፎ ነው የተፈጠረው ስለዚህ ከውስጡ መኖር ሲጀምር ረፍት ነው ለካ ኦሮሞ አይደለም አማራ አይደለም ጴንጤ አይደለም ጆባ አይደለም እስላም አይደለም አሜሪካ ኢትዮጵያዊ እንትን አይደለም እኛ ምን ሞትለት ነገር ውሸት ነው እሱ የሚሞትልን ነገር ነው እነት እኔ ለኔ የሚሞትልኝ እንጂ የምፈልገው እኔ የምሞትለት ምን ያርግልኛል እኔ ለሞትለት የተፈጠርኩት ማንነት ከኔ ያነሰ ነው ምን አይነት መስዋዕት የሚፈልግ ነው ምን አይነት ክፉ ነው እኔ የምሞትለት ሀገር የምሞትለት ባንዲራ የምሞትለት ብሔር የምሞትለት ሀገር የምሞትለት ምናምን ነው ስለዚህ ሀገር ከተባለም ካለ ሀገሩ ለኛ እኛን ማኖር አለበት እኛ መኖር አለብን እንጂ እኛን የሚያጠፋፋን ሀገር ምን አይነት ሀገር ነው ሀገር አይደለም ማለት ነው ሌላ ክፍል ነው ሽንገላ ነው ቀድም እንዳሉ ክፉ መንፈስ ነው እንጂ እኛን የሚያጠፋፋን ሀገር አይደለም ሀገር በሚል ስም የተጠፋፋን ብሔር የሚባል ስም የተጠራ ስለዚህ ሰው አሁን ያለንበትን አዲስ አበባ ብሎ የሆነ ጊዜ የሆነ ሴትዮ የንጉስ ሚስትና ስትወጣ ስትጣጣባየች የሆነ ቻባ ስታይ አዲስ አበባ አለች ከዛ ይሁሉ ከተማ መጣ አዲስ አበባ ተባለ አሁን ደግሞ ያሉ የነገስታት ሚስቶችም ካሉ ከዚህ ከአዲስ አበባ ውጪ ሌላ ሰም ያውጡና ሌላ ከተማ ይመስሩት ይሄ ከተማውን ኤክስፓየርድ አርጓል አሁን አዲስ አበባ ለመኖር ሰው አይፈልግ አሁን አዲስ አበባ ፊንፊኔ ኬና ቢዬ ኔሽንቴን መሸናበት አንድ ክፍል ከሌለ ትርጉም የለው ሸገር የኔ ነው ብለሽ እንት መሽኛ ከሌለ ትርጉም የለም ለምን ትሞታለህ የኔ ነው ብለ ምንም ሳይኖር ፊንፊኔ ኬኛ ብለ አንተ ሳይሆን ለምን ትሞታለህ ለምን ይተራነቃል የሁላችንም ይሁን ከዛ ውጪ ደግሞ አሁን ዘመናዊ ከተማ መስራት ይችላል በመንግስት ደረጃ ከዚህ ውጪ ፕላን አውጥተ
መንገድ አውጥተ ይሄንኛው እንዶ ፕላን የሌለው ሀገር ተሰርቶ መንገዱ ሰፈሩ ውሽክሽክ ራሱ ከተማ ማለት እንደሌለው ሀገር ሲታይ ፕላኑን ጠብቁ የሆነ ከተማ መስራት ይቻላል። ኢንጂነሮች አሉ፣ ብዙ ስራፈት ኢንጂነር አለ፣ ብዙ ህዝብ አለ፣ ብዙ የሥራ ጉልበት አለ፣ ዲንጋው አለ፣ አፈሩ አለ፣ ሲሚንቶ እዚሁ መስራት ይቻላል፣ ሁሉ ነገር አለ፣ ሜዳው አለ፣ እንዱ ሜዳ ላይ ተንጣሉ የሚቀር ሜዳ። ስለዚህ እዛ ሜዳ ላይ የሀገር መሪም ይሁን ሁሉም እዛ ቦታ ላይ አዲስን ከተማ እንደው በፍጥረት ለመኖር መኖር የሚባለው ነገር ይሄ ከሆነ ይሄን መስራት ይቻላል። ስለዚህ በድንበር ብሎ በክልል ብሎ የለም፣ ምድር አንድ ነው። አማራ ክልል ኦሮሞ ክልል የሚባል ነገር የለም። እንደ ቀደም እንዳልኩ መኪናዎችም ሲሰሩ ያለ ታርጋቸው ንጹህ ነው የሚሰሩት። ካምፓኒዎች ሲሰራቸው ንጹህ አድርጎ ለሳይንስ መጠቀሚያ ነው። እዚህ ሀገር ሲገቡ መኪና ሳይቀር ኦሮሞ ባለፈው እንዳልኩ ኦሮሞ ተብሎ ይለጠፍበታል፣ አማራ ተብሎ ይለጠፍበታል። ይሄ የዝቅጠታችን ብዛት ንጹህ ተደርገው የወጡ መኪኖች ዘረኛ አድርገናል። ስለዚህ ይሄም ታርጋ መነሳት አለበት። ሌላ ደግሞ ባለፈውም እንዳልኩት ባንክ ሳይቀር አማራ ባንክ፣ ኦሮሞ ባንክ፣ ትግሬ ባንክ፣ ምን ባንክ ተብሎ። ስለዚህ መጀመሪያ መሰራት ያለበት እንደ መንግስት እንኳን ይሄ መኪናውንም ሀገሩንም ሰፈሩንም ከፋፍሎ ያዘ። አሁን ለምሳሌ እኔ ከደብረ ዘይት መጣሁ፣ ከኦሮሚያ ወደ ምን ክልል ገባ? አዲስ አበባ ልትል ነው። መሬቱ አልተለያየም። መሬቱ ምንም አንድ ነው። ምንም አሁን ኤርትራ ተቆረጠች፣ የቆረጡት እንትኑ ላይ ነው፣ ካርታው ላይ እዛ ድንበር ዛላንበሳ ከሆኑ ከእህቶች ወንድሞች ገጀ ነበር። የት አለ የተቆረጠው እያልኩ ጠይቃቸዋል። ዋ ይለኛል፣ አንተ ምን ሆናል? ይሄ ኤርትራ ነው፣ ይሄ ኢትዮጵያ ነው ይለኛል። ምኑ ነው ኤርትራና ኢትዮጵያ አንድ ነው? መሬቱ ድፍን ነው። ወደ ዛሬ 5 ዓመት ነው ምናምን ሄድን ነው ወደዛ። ስለዚህ ካርታ ላይ የተሳለ ስዕል ነው እየተጫወተብን ያለው። ክልል የሚባለው ካርታ ላይ ነው ያለው። መሬቱ አንድ ነው፣ አፈሩ አንድ ነው፣ ትውልዱ አንድ ነው። ጤናማ ትውልድ ጤናማ ነገር እንዲኖር ይሄ ቪአር የተባለው የውሸት መውለቅ አለበት። በቃ አንድ ብሔር ከፍ ብሎ ሌላ ጊዜ ብሔር መጥቶ እንዲያጠፋው ሌላኛውን ብሔር ከፍ ከፍ ብሎ ንብረቱም ሀብቱም መታየት የለበትም። ነገ ጠዋት እንዲጠፋው ነው ይሄ ልዩነት የተፈጠረው ማለት ነው። ስለዚህ እነዚህ ነገሮች ሁሉ ከጠፉ ቢያንስ እንደ ፍጥረት በምድሪቷ ላይ ለመኖር ነገሮች ይቀላሉ ብዬ አስባለሁ። እግዚአብሔር ያክፍልልን። ዋሉፍ Thank you.